አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ ጊዜያዊ ጥቅምን አምቢኝ ብለው የዘመመን ሊያቀና እውነትና ዕውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራእያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድሬሳችን አደባባይ info@gmail.com፣ ዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ ሰላም ጤና ይስጥልኝ። አደባባይ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንደምን ውላችኋል? እንደምን አምሽታችኋል? በምስራቁ የዓለማችን ክፍል የምትገኙ በዚህ ሰዓት የተነሳችሁ ካላችሁም እንደምን አድራችኋል? ይህ አደባባይ ሚዲያ ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በትህትና እንጋብዛለን። የዛሬውን ዝግጅት የማስተናብረው እኔ ቀሲስ ኤፍሬም እሸቴ ከዚህ ከቴክሳስ ሆናለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ይህን ዝግጅታችንን ሼር እንድታደርጉ በትህትና ጠይቃለሁ። ወደ ዕለቱ ዝግጅታችን ከማለፋችን አስቀድሞ የእናንተን መልእክቶች እንሰማለን። ቀጥሎም የዕለቱ እንግዳችንን እናስተዋውቃለን። ከዛ በኋላም እኛም እናንተን በጋራ ወደምናደርገው የዕለቱ ዝግጅታችን እናልፋለን። ዋና ዋና ሐሳቦች አሉን እናንተ የምትሳተፉበት። ወደዛ ከማለፋችን አስቀድሞ ግን እንደተለመደው ይህን ዝግጅታችንን ሼር እንድታደርጉ በትህትና እንጠይቃለን። መልካም ጊዜ። አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ ጊዜያዊ ጥቅምን አምቢኝ ብለው የዘመመን ሊያቀና እውነትና ዕውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራእያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድሬሳችን አደባባይ info@gmail.com፣ ዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ
ተመልሰናል። የተወዳችሁ አደባባይ ሚዲያ ቤተሰቦች ቀድማችሁ ገብታችሁ ሰላምታችሁን ያደረሳችሁንን ሁሉ ከልብ አመሰግናለሁ። ሰላም ለኢትዮጵያ። ሳሳሁልሽ አወቀ የዘውትር ተከታታያችን የብስራት ነሽ ሳሙኤል አለሙ እንዲሁም ጌታ ሆይ ማስተዋልን አድለኝ ያሉ ወዳጃችን ሰላምታችሁን ያደርሰውናል። ሁሉንም እናመሰግናለን። ሳሙኤል አለሙ፣ የአደባባይ ሚዲያ አምባሳደሯ ፍቅርተ ከበደ፣ ሙሉ አበበ፣ ሀገሬ ኢትዮጵያ እንዲሁም ኪሩቤል አስፋሃ ሁላችሁንም ከልብ እናመሰግናለን። በዝግጅታችን ላይ ለመሳተፍ ስለመጣችሁም ጭምር እንደዚሁ። እንግዲህ በዛሬው ዕለት አንድ ታሪካዊ ስብሰባ ተደርጓል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዩናይትድ ኔሽንስ ሴኩሪቲ ካውንስል የሚባለው በኢትዮጵያ ጉዳይ ተሰብስቧል። በኢትዮጵያ ጉዳይ ሲሰበሰብ በትክክል ለመግለጽ ለ8ኛ ጊዜ ይመስለኛል። ይሄ የዛሬውም ደግሞ የመጨረሻ እንደማይሆን ከስብሰባው ከተነሱት ሀሳቦች ለመረዳት እንችላለን። ምንድነው የተነሳው? የየትኛው ሀገር ምን አስተያየት ሰጠ? የኢትዮጵያስ እየመጣባት ያለው ነገር ምን ይመስላል? የባለሙያ ሀተታና እንደዚሁም ደግሞ የእኛንም ግምት ጭምር እናስቀምጣለን። በዚህ ጉዳይ ላይ እናንተም ምናልባት የዛሬውን ስብሰባ በምልአት ያልተከታተላችሁም ካላችሁ እንድትከታተሉ የእያንዳንዱን ሀገራት ሀሳብ እናካፍላለን። በእያንዳንዱ ሀገራት ሀሳብ ላይ ደግሞ እኛም ውይይታችንን እንጨምራለን ማለት ነው። ስለዚህ የዛሬው የሴኩሪቲ ካውንስሉ የጸጥታው ምክር ቤት ጉባኤ ምን ይመስላል የሚለው ላይ በስፋት እንሄድበታለን። የዛሬውን ውይይታችንን ለመሳተፍ እንግዳ አድርጌ የጋበዝኳቸው ዶክተር ፍስሐ ያዕቆብ ናቸው። ዶክተር ፍስሐ ያዕቆብ በሀገረ ካናዳ ያሉ ኢትዮጵያዊ ወንድማችን ናቸው። ለአደባባይ ሚዲያም እንግዳ አይደሉም። ለእናንተ ለማስተዋወቅ አንቱ አልኳቸው እንጂ ከዚህ በኋላ አንተ በሚለው እንደምቀጥል ምንም ጥርጥር የለውም። ጤና ይስጥልኝ ዶክተር ፍስሐ፣ እንዴት አምሽተሃል? እግዚአብሔር ይመስገን። ታንክ ዩ ፎር ስለጋብዛችሁ በጣም አመሰግናለሁ። እርሶማ አይሆንም እንጂ እንደው ለፎርማሊቲው ለማስተዋወቅ ያህል ነው። የዛሬውን እንግዲህ ጉባኤ በተመለከተ ያው እንወያያለን። ብዙ ቁም ነገር የምታገኙበት እንደሚሆን ተስፋ አድርጋለሁ። ይህንን ዝግጅታችን ግን አስቀድመን ሼር ከማድረግ እንድትጀምሩ በትህትና ጠይቃለሁ። በጣም ጥቂት ሰው ነው ያለው። በእርግጥ ሰዓታችን የአደባባይ ሚዲያ ሰዓት እንዳልሆነ ይታወቃል። ሰሞኑንም በእውነቱ ከመርሃ ግብሮቻችንን ለማቅረብ እድል አላገኘንም ነበረ። ትናንትናም ለምን እንዳልሆነ ለመናገር ነግራቸዋለሁ ብዬ ሳልነግራችሁን የሄድኩት ዛሬም ለምን እንደሆነ ሳልናገር ላለመሄድ ሞክራለሁ። ዶክተር ፍስሐ መጨረሻ ላይ ቢሆን ያስታውሰኛል። የዛሬውን ጉዳይ በተመለከተ በጣም ትልቅ ጉዳይ ነው። ስለዚህ ብዙ እንወያይበታለን። ወዳጃችን አቶ ባያብል ሙላቴ ከአዲስ አበባ በዚህ ሰዓት ተነስቷል ማለት ነው። ዛሬም አሸንፈናል ብሏል። እንደ አፍህ ያደርግልን። ወዳጃችን አቶ ባያብል ሙላቴ እንግዲህ ከመስከረም ጀምሮ የሚጀምረው የምክር ቤት አባል ለመሆን ተመርጦ የምክር ቤት አባል የሆነ ወንድማችን ነው። ከመስከረም ጀምሮ ደግሞ የተከበሩ አቶ ባያብል ሙላቴ እያልን እንጠራለን ማለት ነው። እስከዛው ድረስ ግን በቀድሞ ወዳጅነታችን አቶ ባያብል ብቻ በሚለው እናልፈዋለን ማለት ነው። በእርግጥ አሸንፈናል። የዛሬው በእውነቱ ያሸናፊነት ነው ምንድን ነው ያለው የሚለውን በደንብ እናነሳለን። ዶክተር ፍስሐም ከአንተም ጋር አብራችሁ እንድትቆዩ በትህትና እንጋብዛለን። እንደተለመደው በሱፐር ቻት እና በሱፐር ሁሉም እግዚአብሔር ይስጥልን ከልብ እናመሰግናለን። የአደባባይ ሚዲያ አምባሳደራችን ፍቅርተ ከበደ፣ አደባባይ ሚዲያ ለምታቀርቡ ፕሮግራም በሙሉ በጣም አመሰግናለሁ። እንዲሁም በዛሬው የዩኤን ስብሰባ እውነትን ከኛ ይዘው ከጎናችን ለቆሙ ሀገሮች ምስጋና ይገባቸዋል ብላናለች። ትክክል፣ በጣም እሱንም በስፋት እንሄድበታለን። አደባባይን ሁልጊዜም ስለምትከታተይ በአድሚንነት ደግሞ በአምባሳደርነት ስለምታገለግይ ከዛም አልፈሽ ደግሞ ስለረዳሽ ሚዲያውን ከልብ እናመሰግናለን። በአደባባይ ሚዲያ ብዙ ጊዜ ሚዲያውን ደግፉ የሚለውን ነገር በመናገር በኩል ሰነፍ ስለሆንኩኝ ከኋላ ያሉት አለቆቼ ፕሮግራም ሲያልቅ ሁሌ እንደኮረኮሙኝ ነው። በየጉባኤው አልኩኝ በየዝግጅቱ ስመለስ አሻሽላለሁ ላለው ነገር ግን ከወጣ በኋላ ነው ትዝ የሚለኝ። ለማንኛውም እነ ፍቅርተ ይሄንን እንድታስታውሱኝ በትህትና ጠይቃለሁ። ወደ ዛሬው ጉዳይ እናልፋለን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሴኩሪቲ ካውንስል የሚባል ያደረገውን ጉባኤ ነው የምናየው። በተለይ አንዳንድ ሀገሮችን በተመለከተ ዶክተር ፍስሐ ገና ወደ ጉባኤው ሳይገቡ
አቋማቸውን ግልጽ አድርገው ለጋዜጠኞች ከመግለጽ ነው የጀመሩት። በጣም ይገርማል። እና በተለይ የአየርላንድን እና የኖርዌይን ጋዜጣዊ መግለጫዎች ቀደም አድርጎ የተናገሩትን እሱን መስማት ስላለብን ነው ቀደም አድርገን የምንጀምረው። ምክንያቱም we are really in trouble ዶክተር ፍስሐ we are in trouble እና እንደ ሀገር ስትመለከቱት ትንሽ ችግር ላይ እንዳለን የተሰማኝ። ምናልባት የዲፕሎማሲ ትምህርት ስለሌለ ሊሆን ይችላል፣ ግን የመጠቃት የመገፋት አይነት ስሜት ነው የተሰማኝ የዛሬውን ስብሰባ ሳየው እና ሆድ የመባስ ነገር እንደ ሀገር ብቻ ሳይሆን እንደ ህዝብም በግላችን የመጠቃት ስሜት ነው የተሰማኝ። ለማንኛውም ወደ ስብሰባው እንሄዳለን። እስካሁን ከሰላምታ ውጭ ያልተናገርክ ምናልባት እንደ መግቢያ የምትሆን ነገር ንገረንና ከዛ በኋላ ወደ ስብሰባው እናልፋለን። ዶክተር ፍስሐ ልክ ነው ቀሲስ ያሉት ነገር በጣም እኔም ፊል ቅድም ስራ በግማሽ እየሰራው ያየሁት ነበረ። ፓወርለስነስ ነው የተሰማኝ ነው እንደዛ የዛ የመጠቃት ምንም በቃ የመጣብን ያለው ነገር በጣም ከባድ ነገር እንደሆነ ሰው ሊገነዘብ ይገባል። ጠላት የለንም ብለን ነው ሁሌ የምናስበው፣ ነገር ግን በጣም በጣም ከሚገባው በጣም በላይ ትልቅ አደጋ የተጋርጦብናል። እነሱ በኮኦርዲኔሽን ነው የሚሰሩት፣ ተቀነባብሮ ነው እንደ ኮሪዮግራፍ ነው የሚሰሩት አውሮፓና አሜሪካ እንትን እያደረጉ እና እኔ እውነት እግዚአብሔር ነው ብቻ ኢትዮጵያን እግዚአብሔር ይጠብቃታል። ነገር ግን እንደነዚህ ሰዎች አካሄድ ምናልባትም ከፍተኛ የሆነ ችግር ሊገጥመን የሚችል አይነት ኢንዲኬሽን ነው። ደሴም አይነት ሬድሪክ ነው የምንዋየው። ሊቢያ ላይ አታክ ሲያደርጉ ነበር፣ አፍጋኒስታን እንደዛ ሲያደርጉ ከዚህ የተጀመረ ነገር ነው። ናሬሽኑን አሁኑ እየቃኙት ይመስለኛል። ይሄ ወደ በኋላ ላይ እንገባበታል እንጂ ዋር ክራይም ማንሜድ ፋሚን የተጠቀሟቸው ቃላቶች ይሄ ሪስፖንሲቢሊቲ ቱ ኢንተርቪን የሚለውን ነገር የሚጋብዝ ነው እና ይሄንን ነገር በጣም እንትን ብለን ማየት አለብን ብዬ ነው ማስበው። አመሰግናለሁ ቀሲስ። እግዚአብሔር ይስጥልኝ። የዛሬው እንግዳዬ ዶክተር ፍስሐ ያዕቆብ ከቶሮንቶ ካናዳ ነው። እንግዲህ በዚህ በተባበሩት መንግስታት ድርጅት የፀጥታ ምክር ቤት ስብሰባ በተለይም በኢትዮጵያ ጉዳይ ላይ በተሰበሰበው ላይ ለህዝቡ ይፋ ተደርጎ ሲተላለፍ በነበረው ላይ ነው የምንወያየው። ምናልባት በቀን የስራ ውሏችሁ ያያችሁም ልትኖሩ ትችላላችሁ፣ ያላያችሁም ልትኖሩ ትችላላችሁ። ግን ምዕራፍ በምዕራፍ አንቀጽ በአንቀጽ ይህን ጉዳይ እንዳስሰዋለን። በተለይም ደግሞ ኢትዮጵያ ጉዳይ ላይ ቅድም እንደተባለው ወሳኝ ነገሮችን ያነሱ የትኞቹ ሀገራት ናት የሚለውንም እናነሳዋለን። በቀጥታ ወደዛው እንለፍና ከዛ በኋላ የእናንተን ሀሳቦች ለማጋራት እንሞክራለን። እንግዲህ የተወዳችሁ አደባባይ ሚዲያ ቤተሰቦች ይህን ዝግጅት ሼር እንድታደርጉ በትህትና እንጠይቃለን። ገና ትንሽ ሰው ነው ያለው። ስለዚህ ምናልባት ሰዓታችንም ጥሩ ሰዓት አይደለም፣ ከመደበኛ ሰዓታችን ውጪ ነው የተገናኘ ነው እና ይህንን ዝግጅት ሼር እንድታደርጉት እንጠይቃለን። እንግዲህ ከስብሰባው መግቢያ አስቀድሞ ወደ ስብሰባ አዳራሽ ወደ ሴኩሪቲ ካውንስል ስብሰባ አዳራሹ መግቢያ በር ላይ ጋዜጠኞች ተሰልፈው ይጠብቃሉ። እዛ ላይ መግለጫ መስጠት የሚፈልጉ አንዱ ጥያቄዎችን መመለስ የሚፈልጉ እየሰጡ ይገባሉ። ምናልባት እድል ገጥሟችሁ የተባበሩት መንግስታት ድርጅት ሴኩሪቲ ካውንስል የሚያደርግበትን የጎበኛችሁ ሰዎች ካላችሁ ይሄ የቱ ቦታ እንደሆነ ግልጽ ሊሆንላችሁ ይችላል። እድል ገጥሞኝ አይቼዋለሁ። እንደውም እንግዲህ እዛው በሚሰሩ ሰው አማካኝነት የተባበሩት መንግስታት ድርጅት ራሱ ሴኩሪቲ ካውንስል የሚሰበሰብበት ያንን ለማየት እድል ገጥሞኝ ነበር እና እንግዲህ የዓለም የአንዳንድ ሀገሮች ህልውና መኖርና አለመኖር የሚወሰንበት አዳራሽ ነው። ትንሽ አዳራሽ ነው፣ ምንም ፋንሲ የሆነ ነገር የለውም። ነገር ግን በቀላሉ የተወሰኑ ሀገሮች የሌሎችን ሀገሮች ህይወት የሚወስኑበት አዳራሽ ነው። በጣም ከባድ አዳራሽ ነው። ዶክተር ፍስሐ በቀጥታ ወደ ስብሰባው እንግባና እንሰማለን። Something we've been saying in relation to Tigray, we know others are in humanitarian need, and we would also then like to see a national dialogue, a political dialogue begin. But first things first, we need to see a cessation of hostilities, a negotiated ceasefire, and urgently, we need humanitarian assistance, food, medicine to get to what is a de facto blockade in Tigray, to people in Tigray, and more generally. And if I finish on the point that, you've heard me raise before, we have seen very credible alleged reports of allegations of sexual violence, rape being used as a
crime, a conflict-related sexual violence campaign in the Tigray region, and we want to see those responsible brought to justice. Should the Security Council meet on Afghanistan following the developments today? Look, the development, breaking news as I come into this building is of a brutal, horrific attack. We've heard a number of US Marines have died, a number of Afghan nationals. We don't have all the details, but it's as if we needed a reminder today of the volatility and the risks of the situation in Afghanistan. We've had that brutal message right now. So my thoughts, my prayers go to all of the victims and their families. I expect the Security Council will discuss this overall situation soon. Ambassador, something else maybe you're concerned about Lebanon. How significant is for the Security Council? የአየርላንድ አምባሳደር ናቸው ይሄንን ሲናገሩ የምንሰማቸው ዶክተር ፍስሐ እንግዲህ አየርላንድ በዚህ ጉዳይ ላይ በግንባር ቀደምነት የህወሓትን ፕሮፓጋንዳ ወይም ደግሞ የህወሓትን ዓላማ ከሚያስፈጽሙ ሀገሮች አንዷ ናት። ይሄንን ነው እንግዲህ ገና ከመግቢያው በር ላይ ነው ይሄንን የምንሰማው ዶክተር ፍስሐ ቀጥሎ የቀረበላቸው ጥያቄ ሌላ ስለሆነ ነው ድምፁን ያጠፋሁት። እንቀጥላለን። ኮሜንት ማድረግ ከፈለክ እዚህ ላይ ልክ ነው። አይርላንድ እኔ በጣም ግራ ከገቡኝ ሀገሮች አንዷ ነች እና እኔ ቢሆንስት መጀመሪያ ራሱ ወደ 3 እና 4 ወር በፊት እንድም ሳያቸው የሆነ በቃ በጣም ፐርሰናላይዝ ያደረጉት ነገር አለ ከኢትዮጵያ ጋር በጣም የነሱን ቫልዩ እንድንቀበል ነገር ግን ኢትዮጵያ የራሷ የሆነ ብዙ ነገር ያላትና ያንን ሬዚስት ከማድረጓ የተነሳ እነሱ ይሄንን ነገር በጣም እንደ ፐርሰናል ይዘው እንትን እያደረጉ ነው። 10 ጊዜ ስብሰባ እንትን የሚያደርጉት እነሱ ናቸው የሚጎተጉቱት ኢትዮጵያ ላይ ሳንክሽን እንዲደረግ የሚጎተጉቱት እና እንደውም to be honest የኢትዮጵያ መንግስት ለነዚህ it has to send a message የሆነ በቃ ማከብር አንድ ዲፕሎማሲ አያስፈልግም ግንኙነት yes አንዳንድ ሰዎች ይሄ ልክ አይደለም ይራሽናል ነው አንዳንዴ you need to be bold እንደነዚህ አይነት አንደኛ እዛ ቁጭ ብለው አንደርማይን ነው የሚያደርጉት ንቀታቸው በጣም ከባድ ነው ሁለተኛ በተለይ በዚህ በእርዳታ በመናምን ያደረጉ ዲግኒቲያችን ነው ሮብ ያደረጉ ሁለተኛ ኢትዮጵያ ላይ እየቆሰቆሱት ያለ ነገር በጣም ዴንጀረስ ነው እና ይሄንን ነገር ነው ከአይሪሾች ያያዩ ያለውት በተለይ ንግግራቸው ላይ ደግሞ በኋላ ንግግራቸው ላይ አብረ ኮሜንት በስፋት እንድትሄድበት ፈልጋለሁ እንደው ይሄ ቅምሻ ነው ማለት ነው በቅምሻ ገና በኋላ የሚመጣውን ጅራፍ በኩርኩም እያስጀመሩ ነው ለበኋላ ይመስላል እንደዛ ነው ይመስለው ቀጥሎ ወደ አዳራሹ ሲገቡ የምናገኛቸው የኖርዌይ አምባሳደር ናቸው እሳቸውም ደግሞ ተመሳሳይ አቋም ነው ያላቸው የሚናገሩትን ሰምተን እንመለሳለን Of course, we are really worried about the entire region and the spillover to neighboring countries. We really think that it's time to end the hostilities. Obviously, Eritrea must fully withdraw from Ethiopian territory. Tigrayan forces must end their expansion into neighboring regions, and Amhara federal forces and militia must withdraw from Western Tigray. This is turning into a man-made famine that could be avoided. So we hope to make those points in the council today. Thank you. Do you think it means that the council or maybe the UN should mandate someone to mediate the situation there between the parties? I think that will come up in the discussions with the SG today. So we will see where we can get together today. Yeah. Thank you. ቶኪንግ ፖይንቶቹ ዶክተር ፍስሐ ቶኪንግ ፖይንቶቹ ኦልሞስት የተጻፈውን ነው የምታነበው ያው አይታሃት እንደሆነ የኤርትራ ጦር ይውጣ የአማራ ሚሊሻ ይውጣ የሚለው ይሄ ብዙ ከመናገራቸው የተነሳ እንደው ሜሞራይዝ አለማድረጋቸው ራሱ ገርሞኛል ዶክተር ፍስሐ እውነት ነው በጣም እኔም እሱን ያየው ነበር ያየች ነው የምታወራው እና እኔ ሴክሬታሪ ብሊንከን ከሚናገረው በምንድን ነው የሚለየው በምንም አይለይም it's the same thing over and over again እነሱ ምንድነው እቺ የውሸታቸውን አንድ ነገር ሲናገሩ
half truths half እንትን ነው ኮንቴክስት አይሰጡ ምን አይሉም ብቻ በቃ ያቺን ነገር ሴንሴሽናላይዝ ያደረጉ ነው አሁንም እሷ አይቼ ነው ሮያም የተናገረችው ከዛችኛው አይለይ ሞር ጨመረችበት እንደውም ማን ሜድ ፋሚን ይሄ it's very serious ይሄ ያንዳንዳቸው እነዚህ የሚናገሯቸው ነገሮች ወደ በኋላ ላይ እናያለን እንጂ በጣም በጣም እንትን የሚጠይቁ ናቸው በጣም ሲሪየስ አሊጌሽኖች ናቸው በጣም እግዚአብሔር ይስጥልን እንግዲህ የተወዳችሁ አደባባይ ሚዲያ ሰዎች ይሄን ዝግጅታችንን ስለምትከታተሉ ከልብ እናመሰግናለን የተባበሩት መንግስታት ድርጅት የፀጥታው ምክር ቤት ያደረገውን ስብሰባ ኢትዮጵያን በአጀንዳነት ይዞ ያደረገውን ነው ዛሬ የተመለከትን የምንገኘው የዛሬው እንግዳዬ ዶክተር ተቃወመን ነው ከቶሮንቶ ካናዳ በኢትዮጵያ ጉዳይ ላይ ኤክስቴንሲቭሊ የሚጽፍ ነው ወደ እንግዲህ ዝግጅታችን ከማለፋችን በፊት ሶሎሞን ዮሐንስ ከካናዳ ይሄ ነገር ለተፈሳለ አንተ ሳይሆን አይቀርም እንግዲህ ዛሬ ስጦታ ብቻውን ከምትሆን ብሎ ይመስላል thank you for the wonderful genuine program ብለዋል አቶ ሶሎሞን እግዚአብሔር ይስጥልን ከልብ እናመሰግናለን ሚዲያችንንም ስለደገፉ ጭምር ከልብ እናመሰግናለን እንግዲህ የተባበሩት መንግስታት ድርጅት ሴኩሪቲ ካውንስል ከውጭ እንደምትመለከቱት ጋዜጠኞች ከውጭ እየጠበቁ ነው የሚገኙት አባላቱ እየገቡ ይገኛሉ ምን ያህል ነው ይሄ ነገር በኢትዮጵያ ጉዳይ ላይ ምን ያህል አስፈላጊ ነው ሴኩሪቲ ካውንስልስ ስንል ሪሊ ምንድነው በአንድ ሀገር አጠቃላይ ሁኔታ ላይ ያለው አቅም ምን ድረስ ነው የሚለው ምናልባት ትንሽ እሷን ነገር እንመልከታት ይሆን ዶክተር ፍሳ ያ ልክ ነው እሺ በጣም ይሄ ነገር በጣም አሁን ምንድነው ሴኩሪቲ ካውንስል ብዙ ጊዜ ኢንቮልቭ የሚያደርጉት በጣም ሲሪየስ የሆነ ነገር ላይ በሴኩሪቲ ሪሌትድ ነው ስሙ ራሱ የሚያሳየው ማለት ነው እና ከዛ በኋላ የሚከተሉን አክሽን ሰው ማወቅ መቻል አለበት ቅድም እርሶ ሲናገሩ ያቺ ቦታ የመኖርና ያለመኖር ቦታ የሚወሰንበት ነው እና የነሱ እዚህ ማለት ኢንቮልቭ ማድረግ አላርም ሊያደርገን ይገባል በዚህ ላይ ደግሞ የነሱ ስፒድ የነሱ አካሄድ ቤዚክሊ ቅድምና የኢትዮጵያን ኤግዚስቴንሻል ትሬት ናቸው በጣም ምክንያቱም እኔ ነገሮችን እንትን አደረጋ አልባል እንጂ ወይ እንዲ ማማረት ምናምን ባይሆን እኔ የኔቶን አክሽኑን ላይ እየፈራው መጥቻለሁ are we going to see NATO birds የሚለው ነገር በጣም እያሳሰበኝ ነው ምክንያቱም አሜሪካኖች ይሄንን ነገር እንደ ከቨር ነው የሚጠቀሙት ዩኒላተራል ምናምን ነገር ግን እነሱ ሄደው ነው በፈለጉበት ሰዓት ቦምብ የሚያደርጉ ሀገር የሚሰብሩ look at what happened to Libya the same on strategy ነውና ይሄ የነሱ ማንዴትስ ነው ወይ በጣም እኮ ከገርድ ጀምሮ የነበረው ማለት ነውና በመናይበት ሰዓት ኢትዮጵያን እንደ ወገብ ቅማል በጣም ይዘዋታል እና በተለያየ አንግል ከዚህና ከዛ ሆኖ እንትን እያደረጓት ነውና ከሰው ደግሞ ማሰብ ያለበት ከሪኮሎናይዜሽን ጋር መታየት አለበት ኢትዮጵያ በጣም ብዙ ሲግኒፊካንት ሀገር ነች እንደ ተራ ነገር ልናይ አይገባም ሂስቶሪካሊ በጣም የጥቁሮች ፕራውድ ነን ብለን ነው እንትን የምንለው ብዙ ነገር አለና በተቻለ መጠን ቢሆናቸው ያው ያንን ነገር መስበር ይፈልጋሉ ሁለተኛ ደግሞ ያው ሪጂናላይዜሽን ያው የሪጂናል ኢንቴግሪቲው ነገር አይፈልጉትም አሁን ባለፈው ጊዜም አንድ ነገር ዝም ብዬ ጫርጫር አድርጌ ነበር አሁን የኤርትራና ኢትዮጵያ አንድ ላይ መምጣትም የሶማሌ መጨመር ትንሽ እነሱ ከሚፈልጉበት መስመር እየወጣን ይመስለኛልና ከዛ አንፃር ነውና ነገሮችን ማየት ያለብን ሰፋ አድርገን ነው ከጂኦፖለቲክስ ጋር ነው ማየት ያለብን እንጂ እውነት ስለ ሂውማን ራይት ነው ወይ እውነት are they really concerned about democracy rule of law እንደዛ ነው ወይ አፍጋኒስታንን ማየት ይቻላል ኤግዛምፕል ሊቢያ ላይ ማየት ይቻላል የመን ላይ እንዴት አድርገው ስንት ሚሊዮን ህዝብ ጨርሰው ስንት እና ለነሱ ያ ምናቸው ማለት ነው ስለዚህ እኛ መጠንቀቅ አለብን ብዬ ነው ማስበው በጣም አላርሚስት መሆን አያስፈልግም ግን የሚመጣብንን አይነት ማግኒቲዩድ እና ኤክስቴንቱን አውቀን መዘጋጀት አለብን we have to be very conscious awaken እና ከዛ በኋላ ደግሞ በቃ ሰዋችንም አንቀተና አዘጋጅተን ምን ሊፈጠር ይችላል ምክንያቱም እነሱ በሚፈጥሩት ክራይሲስ ወደ ኢንድለስ ወደ ሆነ ልቂት ከምንሄድ ተዘጋጅተን መጠበቁ I think it's very important ብዬ ነው ሶሪ አስረዝም ክርታ ጥሩ ነው አንቶኒዮ ጉቴሬስ ዋና ጸሐፊው የተባበሩት መንግስታት ድርጅት ዋና ጸሐፊ እሳቸው ወደ ስብሰባው እየገቡ ነው እሳቸውንም ሰምተን እንመለሳለን ዶክተር ፍሳ horrific terrorist attack
in Kabul to send my condolences to the families of all those that perished, Afghans, and those that were helping there, the Afghans, and died serving the lives of others. I have also asked my special representative to convey directly to Kabul my deep condolences to the Afghan people. And what are you hoping to achieve on Monday with your meeting with the P5 on Monday? What are you hoping to achieve? There are normal meetings that take place in the context of the work of the UN. ዋና ጸሐፊው አንቶኒዮ ጉቴሬዝ ናቸው። ዛሬ ካቡል ላይ አደጋ መድረሱን ሰምተናል። ምናልባት ዜናውን ተከታትለው ይሆን? ዜናውን አልተከታተልኩትም። በጣም በቃ በዚህ ነገር እንትን ብዬ ስለነበረ ግን ፍንዳታ እንደ ትዊን ቦምብ እንደፈነዳ ሰምቻለሁ ጠዋት ሰማው እና ብዙ እንደተጎዳ እና እሱ ራሱ ከዛ ጋር ታያድርገን ራሱ ማለት ያለብን ነገር ማን ነው የፈጠረው who created this mess የሚለው ነገር ነው። አሁን ዛሬ ነገ ጧትኛን ኢትዮጵያ ላይ እንደዛ ካደረጉ በኋላ ኮንዶላንስ ሊሉን ነው ወይ? ይሄንን ነው ሰው እንትን ማለት ያለበት ከዛሬ almost 20 I like this exactly እና 10 እና 20 ዓመት ሙሉ ቦምብ እንትን ሲያደርጉ ሲያዘንቡ ከርሞ ዛሬ እንደዛ እንትን ሲሉ ሂፖክሪቲካል ነው ብዬ ነው ማስበው እና ሩት ኮዙ የነሱ ኢቪል የሆነ ፎሬን ፖሊሲ ነው ብዬ ማስበው። ያ እንግዲህ በካቡል አውሮፕላን ጣቢያ አካባቢ ነው አደጋ የደረሰው። እየተናገሩት ያሉ ሪፖርቶችን እንደምንሰማው ከሆነ አይሲስ ነው የፈጸመው የሚል ነው። ለማንኛውም እሱን በኋላ ላይ የአሜሪካን አምባሳደር መግለጫ ከሰማን በኋላ የአሜሪካን አምባሳደር መግለጫ ከሰማን በኋላ አብረን ብናነሳው ደስ ይለኛል። ምክንያቱም ይሄ ከአሜሪካኖቹ ጋር የተገናኘ ነው። አይ ቲንክ ፖለቲካል ኮሬክትነስ ላይ የሚያስፈልግ አይመስለኝም የሀገር ጉዳይ ስለሆነ። ሁለተኛ በተለይም የባይደን መንግስትን በተመለከተ በግልጽ መናገር አለበት። ኢትዮጵያውያን በዚህ በአሜሪካን ሀገር የሚኖሩ ኢትዮጵያውያን በተለይም ትውልድ ኢትዮጵያዊ አሜሪካውያን በምርጫ ላይ የሚሳተፉ ሀገራቸው ኢትዮጵያን በተመለከተ ውለታ የሚሉበት ጊዜ ላይ ደርሰናል ብዬ ነው የማምነው። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያ ነው። የዛሬ እንግዳዬ ዶክተር ፍስሐ ያዕቆብ ከቶሮንቶ ካናዳ ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳይ ላይ ነው እየተወያየን የምንገኘው። ጉባኤው እየተጀመረ ነው። እንደምትመለከቱት ወደ ቦታው ተገኝተዋል። አሁን በቀጥታ የተላለፈ አይደለም፣ በነገራችሁ ላይ ቀን የተላለፈውን አሁን የምናሳያችሁ። ነገር ግን ከእለቱ ከተላለፈው ምንድነው ከዛ ስሜት እንድትነሱ ፈልጋለሁ። በቀጥታ የተላለፈውን ያየነውን ነው ድጋሚ እያሳየናችሁ ያለ ነው። የመጀመሪያው የወቅቱ ፕሬዚደንት የህንድ አምባሳደር ናቸው። ህንድ ናት ወይም ፕሬዚደንቷ። ስለዚህ በህንድ መሪነት የሚደረገው ታስታውሱ እንደሆነ ባለፈው በኢትዮጵያ ማነው በገርድ ጉዳይ ላይ በአባይ ግድብ ጉዳይ ላይ በጣም በሚያሳዝን ሁኔታ ለሴኩሪቲ ካውንስል ባቀረቡበት ጊዜ የወቅቱ ፕሬዚደንት የነበረችው ፈረንሳይ ስለነበረች የፈረንሳይ አምባሳደር ነበሩ ይመሩ የነበሩት። አሁን ደግሞ የህንድ አምባሳደር ናቸው። ስለዚህ የህንድ አምባሳደር ጉባኤውን ያስጀምራሉ፣ ስብሰባውን ያስጀምራሉ። እሳቸው ካስጀመሩ በኋላ የጉቴሬዝን ዋና ጸሐፊውን ሰምተን እንደገና እንመለሳለን። አብራችሁን ቆዩ። ይህን ዝግጅት እባካችሁ ሼር አድርጉ፣ ሀሳባችሁን አካፍሉ። በተቻለ መጠን የእናንተንም ሀሳብ ለማካፈል እንሞክራለን። እናዳምጣቸው። The provisional agenda for this meeting is peace and security in Africa. The agenda is adopted. In accordance with Rule 37 of the Council's Provisional Rules of Procedure, I invite the representative of Ethiopia to participate in this meeting. It is so decided. The Security Council will now begin its consideration of item 2 of the agenda. I wish to warmly welcome the Secretary General, His Excellency Mr. Antonio Guterres, and would like to give him the floor. The floor is yours, Excellency. Mr. President, thank you for convening this meeting on the situation in Ethiopia
a matter that is increasingly preoccupying the African continent and the wider international community. A military confrontation, which started some 10 months ago in the northern region of Tigray, is spreading. And the level of human suffering is growing, with serious political, economic, and humanitarian implications for Ethiopia and the broader region. All parties must recognize a simple truth: there is no military solution. Last week, I issued an appeal for action on 3 fronts. First, calling on all parties to immediately cease hostilities. Second, ensuring a commitment for unrestricted humanitarian access everywhere and fully reestablishing of public services. Third, creating the conditions for the start of an Ethiopian-led political dialogue to find a solution to this crisis. These steps are essential for 2 critical reasons. First, the unity of Ethiopia and the stability of the region are at stake, and they are very important. The military front lines in Tigray have now reached the regions of Amhara and Afar. The declaration of a unilateral ceasefire by the government of Ethiopia on the 28th of June and the withdrawal of the Ethiopian National Defense Forces from Mekelle did not lead to a comprehensive ceasefire. The Tigray region remains largely under a de facto humanitarian blockade and cut off from key public services such as electricity and communications. Tigrayan forces have since expanded their presence into neighboring Amhara and Afar regions, where fighting has escalated. Other actors in Ethiopia have entered the fight through mass mobilization and the activation of regional armed groups. Inflammatory rhetoric and ethnic profiling are tearing apart the social fabric of the country. The wider region is already witnessing the political, economic, and social impact of the conflict beyond the borders of Ethiopia. Second, the human price of this war is mounting by the day. A humanitarian catastrophe is unfolding before our eyes. More than 2 million people have been displaced from their homes, and 1 million more are in immediate need of life-saving humanitarian assistance, including food, water, shelter, and health care. At least 400,000 people are living in famine-like conditions. Last month, UNICEF warned that 100,000 children face life-threatening severe acute malnutrition over the next 12 months. Refugee camps have been destroyed. Healthcare systems have been decimated, with hospitals and clinics attacked and looted. And this has all been exacerbated by electricity and communications blackouts. I'm also deeply concerned by reports of horrific sexual and gender-based violence from survivors, including women and children. I condemn these atrocity acts in the strongest possible terms. This is compounded by other serious allegations of human rights violations and abuses against civilians reportedly perpetrated by all parties to the conflict. There must be accountability. A joint investigation by the Office of United Nations High Commissioner for Human Rights and the Ethiopian Human Rights Commission is concluding. Mr. President, the United Nations and its humanitarian partners have mobilized to reach more than 5 million people with food or other essentials. But the capacity to respond is severely constrained by insecurity, delays, and a host of restrictions on the work of humanitarian organizations. Overland access into Tigray now depends on a single route through the Afar region, which involves passing through numerous checkpoints. Humanitarian organizations require roughly 100 trucks worth of assistance and supplies to reach Mekelle every day. Yes, since mid-July, an average of less than 10 trucks per day have been able to get through, and no trucks have arrived for over a week, while food warehouses are now empty. Sadly, humanitarian workers have been harassed and even killed. Well beyond Tigray, the conflict in Afar and Amhara regions has displaced reportedly 300,000 more people. This is taking place alongside efforts to maintain broader humanitarian support across Ethiopia in response to intercommunal violence, flooding, locust infestation, and other challenges. The conflict is also taking a heavy economic toll, illustrating once again the utter folly of war. The fighting has already drained over $1 billion from the country's coffers. Debt is mounting, access to credit is drying up. Inflation is growing higher, and basic food items are running low. Meanwhile, Ethiopia is suffering from the 5th highest incidence of COVID cases on the continent. Mr. President, Excellencies,
For all these reasons, I repeat my fundamental call. All parties must immediately end hostilities without preconditions and seize that opportunity to negotiate a lasting ceasefire. Foreign forces should leave the country. Unrestricted humanitarian access to all areas in need must be guaranteed, and humanitarian workers must be respected. Public services must be re-established. I believe there is an opportunity to address the conflict peacefully, which the parties must seize in the interest of Ethiopia. And conditions must be created for the start of an inclusive national political dialogue to address the underlying causes of the conflict and ensure Ethiopian voices direct the pathway to peace. On these issues, I've been in contact with Prime Minister Abiy, and I also have received a letter from the president of the Tigray region, as it was elected at the time, in response to my appeal, which was also addressed to the President of the Security Council on this matter. The UN is ready to work together with the African Union and other key partners to support such a dialogue. In the period ahead, the attention and unity of the Security Council will be critical. Mr. President, allow me to express one final word of profound regret about the tragic events unfolding in Ethiopia. Ethiopia is a country full of promise, driven in large measure by the energy and initiative of its youth. It's heartbreaking to see many young Ethiopians being instrumentalized and mobilized in the war efforts. Their energies are being channeled into a path of division and destruction instead of the path of building a better future for all Ethiopians. They will be the ultimate casualties in this needless conflict. In every sense, the future of Ethiopia is at stake. Let us pledge to do all we can to advance the path of national cohesion and peace, and I thank you. አንቶኒዮ ጉቴሬዝ የተባበሩት መንግስታት ድርጅት ዋና ጸሐፊ ናቸው። ዶክተር ፍስሐ እንግዲህ ሰምታችኋል አንቶኒዮ ጉቴሬዝን ከሰሞኑም የተናገሩትን ሐሳብ ነው በሌላ እንግሊዘኛ እንደገና ያቀረቡት ብዬ ነው የማስበው። የኢትዮጵያን ሌድ ኢኒሺቲቭ ያሉት አንድ ነጥብ አላቸው። ኢትዮጵያ ራሷ የምትመራው ምንድነው ዳያሎግ ነው ዳያሎግ እንደዛ ነገር መኖር አለበት ነው። ይሄ ደግሞ ከፈረንጆቹ ከምዕራባውያኑ ሙሉ በሙሉ የተለየ አቋም ይመስለኛል። ትንሽ ለየት ይላል ሲፋልታ ከሌሎ ኢትዮጵያ ሌድ የሚለው ነገር ብዙዎቹ ጋር ተቀባይነት ያለው ሐሳብ አይደለም። ለማንኛውም የራሴን ቀድሜ ተናገርኩ ይቅርታ። እንዴት አገኘኸው የእሳቸው ንግግር? ፓርቱ ምንድነው ሴንሲብል ነው የእሳቸው ንግግር ትንሽ ያው የሆነ ከፖዚሽናቸውም ስለሆነ ያው he has to be like moderate ነገር ግን አሁንም የማየው ምንድነው በጣም ሹገር ኮትድ የሆነ ፖይዝን ምክንያቱም እቺ አንድ ያየዋት ነገር ኦል ፓርቲስ የምትባለው ነገር እና ኦል ፓርቲስ must seize የሆነ ነገር እንደዛ አልቲሜት በሚሰጡበት ሰዓት ኦል ፓርቲ ሲሉ ምን ማለታቸው ነው? ለምሳሌ እኔ ማስበው ምንድነው TPLFንም የኢትዮጵያ መንግስትን first of all የኢትዮጵያ መንግስት ዲሌጂቲማይዝ የማድረግ ነገር ይመስለኛል። የኢኳል ፉት ነው የሚያዩት። ያው እንግዲህ የኢትዮጵያ መንግስት ኦልሬዲ TPLF የሚባለውን ድርጅት እንደ ቴሮሪስት ዴዚግኔት አድርጎታል እና ያ ነገር እነሱ ሊቀበሉት አልፈለጉም። እኔ በተለይ እነዚህ ከሌሎቹም ከነሱም ንግግር they don't want to take that ያንን ነገር እንትን ማለት አልፈለጉም። የኢትዮጵያ መንግስት አሁንም እንደ ኢኳል ፉት ነው የሚያዩት። ቅድም ሲናገር ሰውየው ሲናገሩ ከደብረ ጽዮንም ከዶክተር አብይ የመጣውን ሁለታቸውንም ይሄ ነገር it speaks volume ሁለታቸውንም ቁጭ በሉ ተነጋገሩ እንደዚህ አይነት ነገር እና at the end of the day የቲፒኤልኤፍን ወደ መመለስን ይፈልጉታል። ሁለተኛ ደግሞ ምንድነው ይሄ አሁንም ደጋግሞ የሚያወሩት የሂውማን ካዡአልቲውን የሂውማን ክራይሲስውን የማን ሜድ ፋሚን ይሄ ቅድም ራንሳ የፈለኩት ነገር ነው። የሪስፖንሲቢሊቲ ቱ ኢንተርቬንሽን የሚለውን ነገር ኢንቮክ ለማድረግ ይጠቅማቸዋል። ይሄንን ነገር ምንድነው አሁን ናሬሽኑን ኤስታብሊሽ እያደረጉ ይመስለኛል። ሌላው እሳቸው ያነሱት ነገር ምንድነው እቺ አሁን ሚሊተሪ ኮንፍሮንቴሽን ነው ያለው መጀመሪያ ሲናገር who did that what happened ኮንቴክስቱ ምንድነው እንዴት ተጀመረ they don't tell you that ምክንያቱም ልክ በቃ ኢትዮጵያ መንግስት አሁን እንደሌላ ለሚሰማ ሰው ምንም እንደማያውቀው በቃ ኢትዮጵያ መንግስት ሄዶ አንድ ክልሉን እንዳጠቃ እና እንት እንዳደረገ ነው የተጀመረበትን ኮንቴክስት አይሰጡም።
ሲናገሩ ሁሌ ከመሃል ነው የሚጀምሩት ሴንሴሽናላይዝ ያደርጉታል ነገሩና ይሄ ነገር ደግሞ በጣም ሃፍ ትሩዝ ቅድም ያልኩት ነገር ነው በጣም ዴንጀረስ ነው ለነሱ የነሱ ናሬሽን ፕሮሞት ለማድረግ ይጠቅማል እና ያው በሴም አይነት እንትን ነውና ስለ ደግሞ ሌላ አንድ ነገር ስለ ፍተሻው አንስተዋል የኢትዮጵያ መንግስት ብሎኬድ እያደረገ እንደሆነ ፍተሻ it's like there is a reason why ምክንያቱም እነሱ ዌፐን ሲያስተላልፉ ተገኝተዋል በጣም ብዙ እንትኖች እንትን ተብሏል እና ደግሞ 7 ቦታ ለምን ቆምን እንግዲህ እዚህ ሀገር ፍተሻ ሴኩሪቲ ነው ማንም ኮምፕሌን አያደርግም how ኤርፖርት ለመግባት ምን ያህል እንትን እንደሚደረግና ይሄ ነገር እያነሱ እንትን የሚያደርጉት ምንድነው የራሳቸው ናሬሽን እየቀረጹ ነው ከዛ አንፃር ነው ያው ስለ ኢኮኖሚክ ክራይሲስም አንስቷል ኦብቪየስሊ የምናውቀው ነገር ነው ጦርነት ዋጋ ይፈጃል የሰው ልጅ እንትን ያደርጋል ኢትስ ቬሪ ማንም ፈልጎት አይደለም የኢትዮጵያ ደግሞ መንግስት ኢምፖዝ የተደረገበት ጦርነት ነው እንደ ተመረጠ ሰው it has to defend the people's እንትን ነውና ይሄንን ነገር እነሱ ጃምፕ ያደርጉታል ይመስለኛል ከዛ ነው ጥሩ መግቢያን የሰጠህን ምክንያቱም የሌሎችንም ንግግሮች በዛ አንቀጽ እንድንመለከተው ይረዳናል ጦርነቱ እንደተጀመረ ብቻ ሳይሆን አሁን ጦርነቱ የት ነው የሚካሄደው የሚለውን እንኳን አይገልጹም የሚመስለው ዛሬ የሁሉንም አምባሳደሮች ሰምቼ ሲጨርስ የተረዳውስ ነገር ምንድነው ጦርነቱ አሁን ትግራይ ውስጥ መቀሌ ላይ አዲግራት ላይ አክሱም ላይ እንደተደረገ ነው ሰው ፊል እንዲያደርግ አድርገው የሚጨርሱት ይሄ ጦርነት የተካሄደ ያለው በአማራ ክልል ላይ በአፋር ክልል ላይ በህወሓት መሪነት በህወሓት አግሬሽን ህዝብ የተፈናቀለ እንደሆነ ሴቶች እየተደፈሩ እንደሆነ አይናገሩም ስለዚህ ይሄንን የዛሬ 8 ወር ለሰማ ሰው የሴኩሪቲ ካውንስል የዛሬ 8 ወር 7 ወር ሲሰበሰብ እና እንደዚህ ዴሊበሬሽኑን ሲያደርግ የሰማ ሰው ቢኖር እና አሁን ቢሰማው አሁንም የኢትዮጵያ ጦር ትግራይ ውስጥ እየጨፈጨፈ ያለ ይመስላል ኦፍ ኮርስ ያንን የሚፈልጉት ያንን እና ይሄንን ቅድም እንዳልከው ነው አንድ ውሸት ማለት በነገራችን ላይ ውሸት መናገር ብቻ አይደለም ውሸት መናገር ግማሽ እውነት መናገርም ጭምር ውሸት ነው ለኔ ምክንያቱም ምንድነው ሆን ተብሎ የሚደረግ they leave some things out ሙሉ ነገር አይናገሩም መገለጽ ያለበት ይተውታል ለምሳሌ የውጭው ሚዲያዎች በሙሉ ስለ ጦርነቱ ይናገሩና ጦርነቱ በዚህ ቀን ተጀመረ ብለው ያቆማሉ እዛ ላይ እና ሰውየው ተወለደ ይላሉ አባትና እናቱን አይናገሩም እንደማለት ነው ስለ ሰውየው ታሪክ መናገር ይችላሉ በጣም ሶሪ I just want to interject አድርገ በጣም ይሄ የአብሶሉት ሴዲስ ይሄ በጣም የዘረኞች አካሄድ ነው the white supremacist racist የሆኑ እንትኖች ምንድነው የሚያደርጉት ብዙ ጊዜ አሁን አሜሪካን ታሪክ በሚታረክበት ሰዓት ላይ የጥቁሮችን እንትን ኮንትሪቢዩሽን የኛ የጥቁሮችን ኮንትሪቢዩሽን ሪሙቭ ያደርጉታል not only ትዊስት አድርጎ ማቅረብ ብቻም ሳይሆን ደግሞ ዲሊሽን አለ ከሜንስትሪሙ ያወጡታል በጣም ትልቅ ነገር ነው በነገራችን ላይ እና ይሄ ጸባያቸው ነው ያ ዲቴይሉን እንትን ያደርጋል ሁለተኛ ደግሞ የነሱ የሚዲያ ናሬሽኑ ምንድነው አንድ አይነት ፔንት ነው በቃ አፍሪካ ሀገር ነው ጥቁር ሀገር ነው በቃ ጦርነት ያደርጋል እንደዚህ ያደርጋል የሆነ ሚስ ሪፕሬዘንቴሽን ከ100 ዓመት በፊት የነበረውን ሚስ ሪፕሬዘንቴሽኑን አሁንም 10 ጊዜ ደጋግሞ እንትን የሚያደርጉት እሱ ነው አንድ አይነት ስዕል ነው በቃ ሳቬጆች ናቸው በርስ ይገዳደላሉ እንደዚህ የሚለውን ነገር ያቺን ነገር ነው አሁን በጣም በመናስተውልበት ሰዓት ላይ የዛ አይነት እንትን ነው ኢቭን አጀንዳው ራሱ ሴኩሪቲ ብዙ ነገር ማለት ይቻላል ይሄንን ለማንሳት ብዬ ነው በጣም ግሩም እዚህ ላይ ነው አዲሱ እንግዳችንን ከማስተዋወቅ በፊት ነጋ ገብረስላሴ እግዚአብሔር ስለ አደባባይ ሚዲያን ስለደገፉ ከልብ እናመሰግናለን ድጋፉና አገልግሎቱ ይቀጥል ማለት ፈልጋለሁ ሌሎቻችሁንም መሐል ላይ ይዘልልኩት ካለ ተመልሼም ቢሆን ለማስተዋወስ ሞክራለሁ ሚዲያችንን ስለምትደግፉ ከልብ አመሰግናለሁ አንድ እንግዳ ተቀላቅለውናል እንግዲህ እሳቸውን ደግሞ አስተዋውቃለሁ ማለት ነው ዲያቆን ዶክተር ግዛቸው እንኳን ደህና መጣ እስካሁን ያደረግነው ሰንታሌ ጉቴሬዝ ላይ ነው ያለነው እና እዚህ ላይ ለሰላም ተማጨ ነገር ኮሜንት አድርግና ወደ ሌሎች ጉዳዮች እናልፋለን ግዛቸው የፍቱኝ ማርኩኝ መላከዶም እንደምን አሉ ዶክተር ፍስሐ እንኳን ተገናኘን የተወደዳችሁ አደባባይ ሚዲያ ቤተሰቦች እንግዲህ ሰላምታችን
ከያላችሁበት ይድረሳችሁ። ያው በስራ ምክንያት አርፍጄ የተቀላቀልኩት በጣም ደስ የሚል ውይይት ነው። ራኬዶም ስታነሱት የነበራችሁት አደባባይ ሚዲያ ቤተሰቦችን ላይኩ በጣም ትንሽ እንደሆነ ስላየሁኝ በዚህ አጋጣሚ ሼር እና ላይክ ብታደርጉ ይሄ ሀገራችን ጥብቅ ጉዳይ ስለሆነ ምንነጋገርበት ላይ የእናንተን ሀሳብ መጨመር ስለሚያስፈልግ በዛው አጋጣሚ ሁላችንም ይሄ መልእክት ለሌሎቹ እንዲደርስ ማድረግ ይቻላል። ራኬዶም ሰላምታው በዚህ ይበቃኛል። እግዚአብሔር ይስጥልን። ከአንቶኒዮ ጉቴሬዝ እንቀጥላለን። የሌሎቹንም ሰምተን እንመለሳለን። ዶክተር ፍስሐ ያዕቆብ ከቶሮንቶ ካናዳ፣ እንደዚሁም ዲያቆን ዶክተር ግዛቸው ጊያ በጋራ የዛሬውን ዝግጅት እንግዲህ አብረን እንሳተፋለን። አብራችሁ እንድትቆዩ በትህትና እንጠይቃለን። የአንቶኒዮ ጉቴሬዝን ጨርሰናል። የሌሎቹን ደግሞ እንሰማለን። በየመካከሉ እየመጣን ሀሳባችን እዛ ላይ እናካፍላለን። አብራችሁን ቆዩ። I thank the Secretary General for his briefing. I now give the floor to those council members who wish to make statements. I give the floor to the representative of Ireland. You have the floor, please. Thank you very much, Mr. President. I'd like to preface my remarks, if I may, by offering my sincere condolences to the victims of the horrific attack today in Kabul. Our sincere condolences to the victims, all victims and their families. I want to thank you, Mr. President, for convening the meeting today, and thank you, importantly, Secretary General, for your insightful, yet, I must admit, deeply troubling briefing today. Thank you, Ambassador Tai, our colleague. It is critical that you're with us today. Mr. President, in the last 9 months, we have witnessed a severe and deepening political crisis in Tigray, which is now expanding to neighboring regions of Ethiopia. The immediate consequences has been a massive humanitarian emergency, with more than 5.2 million people in need of assistance in Tigray alone. We deeply regret that it has come to this. We were warned months ago. We spoke of the risks here at this same table. Sadly now, if the crisis is not urgently addressed, the longer-term consequences for the unity of Ethiopia and the stability of the wider region are potentially catastrophic. This is why Ireland has continually raised this unfolding crisis as a matter of the deepest concern. Your presence, Secretary General, and your clear messages today underscore just how serious this situation has now become. Secretary General, I want to strongly echo what you call the simple truth, that there is no military solution to this conflict. We agree with you that regional partners, and in particular the African Union, have a crucial role to play in finding the political solution needed to end this crisis. We have been underlining this message since we joined the Council, and I was pleased to see today that the former Nigerian President Obasanjo was appointed by the African Union as the High Representative for the Horn of Africa. We welcome this. Mr. President, no one in this chamber underestimates the complexity of this crisis. We certainly don't. But that is not an excuse to stand by. Today, we have heard from the Secretary General about where we might start. Today, all Council members have an opportunity to support the Secretary General and those caught in this crisis by sending 3 clear and united messages. First, all parties to the conflict must cease immediately hostilities, come to the table to negotiate a lasting ceasefire. Second, all parties to the conflict must ensure full, unimpeded, and safe humanitarian access, as well as the restoration of public services. And third, conditions must be created to allow for dialogue and to find a solution to the conflict in Tigray, while a broad range of stakeholders must engage in a process of inclusive dialogue to address the significant challenges affecting Ethiopia. The international community, that means us, we must stand ready to support this process. Mr. President, the shocking spectre of famine continues to loom. We know that millions of people are displaced and hundreds of thousands are already starving. There is absolutely no time to waste. This is not a time for reflection. On the contrary, it's a time for action.
The sad reality is that without further immediate and scaled up action, the horror of starvation will overwhelm parts of Ethiopia again, with harrowing echoes of past tragedy. Too many ordinary men, women, and children will suffer. Too many will die as collateral damage in a war not of their making. As we've just heard in clear terms, their basic humanitarian needs to food and shelter are not even close to being met. I repeat, this is a time for action. As humanitarian workers continue to face violence and unnecessary obstacles in carrying out their work, we say it's past time to act. Mr. President, we call again on the Ethiopian authorities and all other actors to immediately facilitate full, unimpeded humanitarian access. We also urge the government of Ethiopia to restore basic public services for the people of Tigray. Access to food, medical services, and education are the very least that the people deserve. The human dignity and human rights of millions are at stake. We also call on the Tigrayan forces to immediately end their military offensive and withdraw from the Amhara and Afar regions. The longer the conflict persists, the greater the suffering of all Ethiopian people. We've taken careful note of the letter referenced by the Secretary General sent by the Tigrayan representatives, which may be an important development. We further call on the Amhara forces to withdraw from Western Tigray. I also echo the call of our African colleagues for external forces to withdraw from Ethiopia. Mr. President, we are horrified by the conflict-related sexual violence and atrocities that have defined this conflict. It's clear that women and girls have been systematically raped and abused throughout the conflict. Communities have been traumatized. Those responsible for all violations of international humanitarian law and international human rights law must be held to account. This is true not least because countering impunity is essential to preventing further violations. We await the findings of the report by the Office of the High Commissioner for Human Rights and the Ethiopian Human Rights Commission. We hope that work will draw to a conclusion without undue delay. We also call on all parties to refrain from using inflammatory rhetoric and dehumanizing language, which serves only to fuel ethnic and political tensions across Ethiopia. Such dehumanizing rhetoric is never acceptable. As history tells us, nothing good can come of this. Mr. President, I began today by saying that this Council has an opportunity and a responsibility to send a clear and united message. Let me come back to that. We need a cessation of hostilities and for the parties to come to the table to negotiate a lasting ceasefire. We need unimpeded humanitarian access, and we need a political solution to the crisis in Tigray and an inclusive national dialogue. Leadership to forge a path towards peace must be found among the parties to this conflict. Time is of the essence. The very lives of Ethiopian people are at stake. Now is the time for action. Thank you, Mr. President. Now is the time for action. Ireland ambassador, now it's not a time for reflection, it is time for action. ጉንጭ አልፋ ክርክር የምናደርግበት ጊዜ ሳይሆን ስራ የምንሰራበት ጊዜ ነው። የሚታይ ስራ፣ ተጨባጭ ስራ የምንሰራበት ጊዜ ነው እንደማለት ነው። ምናልባት አማርኛው በትክክል ላይገልጸው ይችላል። it's not time for reflection, it's time for action. ዩናይትድ ኔሽን ታይም ፎር አክሽን ሲል ምን ማለት ነው? ከድሮ ታሪካቸው እንደምናውቀው ዶክተር ፍስሐ ይሄ ነው እኔም አላርም ያደረገኝ የሴትዮዋ I'm sorry to say this personalize ማድረግ ሳይሆን ዲሚነሯ እንትኗ it's just like ብዙ ነገር ነው ኢንሲኑዌት የሚያደርገው ከንግግሯ ከጥላቻው ከዚህ ከተለያየ ነገር አንድ ሰው ኢንፈር የሚያደርገው በጣም በጠላትነትና የሆነ ኢትዮጵያ በቃ ቤዚክሊ አክሽን ይሄ እኔ አክሽኑ አልገባኝም። አሁን ምን አይነት አክሽን ነው ይሄ? is that responsibility to right and invoke ማለት ያ ደግሞ ሆነ ማለት ቤዚክሊ የኔቶ አላይ ሀገሮችን እንትን አድርጎ
ሀገርን መሰባበር ልክ ጋዳፊ እንዳደረጉት በቃ አሁን ምንድነው ይሄ ሪስፖንሲቢሊቲ ቱ ኢንተርቪን የሚለው ነገር 2005 ላይ ተሰብስበው ያው እነዚህ በተለይ ዴሞክራቶች እነዚህ ያው ሰማንታ ፓወር እነዚህ ዓለም እንትን የሚያደርጉ ናቸውና የሰማንታ ፓወር ፍልስፍና ነው ይሄ አርቱ የሆነ እንትን አላቸውና ካሁን በኋላ ዓለም ላይ ጄኖሳይድ ሲደረግ ማየት አንፈልግም ሁማኒቴሪያን ክራይሲስ አሁን የሚናገሯቸው እነዛ ሬድ ላይቶች ናቸው ማን ሜድ ፋሚን ምናምን እንደዚህ አይነት ነገር አንፎል በሚደረግበት ሰዓት ላይ ዲተርሚን ከተደረገ ያ ሀገር ኤግዚስት ማድረግ ራሱ ፕሪቪሌጅ ነው ስለዚህ ኢንተርቪን መደረግ አለበት አሁን እሷ እኔ ሲመስለኝ አንደኛው አክሽን ቅድም እንደተባለ ሪፍሌክሽን ጊዜ ለምን ምናምን አንደኛው አክሽን የሚመስለው ያው ሰው እርዳታ ቶሎ እንዲደርስ ነገር ነው የአንተኑ ነገር ግን ውስጥ ወይራነቱ ደግሞ ምንድነው እኛ አክት ማድረግ አለብን ነው የሚመስለኝ ነው ስለዚህ I think they are going to invoke ይሄንን ካታስትሮፊክ የሆነ ፖሊሲያቸውን እንግዲህ እንደ አፍጋኒስታን ያደርጉ ነው እንደ ሊቢያ ያደርጉ ነው እስቲ የምናየው ነገር ይሆናል እንጂ የነሱ ራይት ቱ ኢንተርቪን የሚባለው ነገር አጨራረሱን አይተነዋል ሊቢያን ከዛሬ 10 ዓመት በፊት ጀምሮ ዛሬ ለሀገር ለስንት የምትተርፍ ሀገር ያንን ሳህል ሪጅን ዲስትሮይ አድርገው ዛሬ ባሪያ ንግድ የሚጧጧፍበት ቦታ አድርገዋታል ሊቢያ ማለት ሀገር አቅፋ ይዛ የነበረ የአፍሪካ ኩራት የነበረች ሀገር ናት ኢትዮጵያም ደግሞ አሁን ወደዛ ዳይሬክሽን ስለምትሄድ እየሄደች መሆኗን ስላወቁ ይመስለኛል እና ቅድም ያልኩት ነገር ነው it's about geopolitics it has nothing to do with human rights all parties ይላሉ አሁንም እቺ ነገር ማንትራ አድርገው ይደጋግሟታል ያው የኢትዮጵያ መንግስት አሁንም ዲሌጂቲማይዝ ማድረግና የቲፒኤልኤፍን እንትን አለመቀበል ሶ ለወንድሜ ደግሞ ወንድሜ እንኳንም ታወቁንም ጊዜ ልስጠው ብዙ ጥሩ ነው ዲያቆን ዶክተር ግዛቸው ልትቀጥልበት ፈልጋለሁ ታይም ፎር አክሽን ነው ስለ አየርላንድ ብዙ ነገር መናገር እንችላለን ምናልባት እሱ ላይ እኔ ሊጨምርበት ይችላልው ዲያቆን ዶክተር ግዛው ቀጥላንተ አመሰግናለሁ ለማራኬዶ ዶክተር ፍሳኛ ሲያወሩ በደንብ እንድሰማ ማረስዋት በላይ ባክ እኔ ዲያቆን ተንለታል በነፃነት እንድናወራ እሺ በጣም ግሩም ፖይንት ነው ቅድም ዶክተር ፍሳ ካለው ጋር ይገናኛል መላኬዶም የቀድሞ ገለጻ ሰጥተው የገቡበት ሁኔታ አለ ገብቶም የተናገሩት አለና ፍላየሩም ላይ የአይቲ ቲሙ ያስቀመጡት የአየርላንዷን አምባሳደር ነውና ባለፈው የአባይ ግድብም ጉዳይ ላይ አሁን ደግሞ የዚሁ በኢትዮጵያ ውስጥ በውስጥ ችግሩ የተፈጠረውን ነገርም ቀድሞ ከተናግረው ከጀመሩ ሰዎች መካከል ነው ይሄ ፕሪቬሪኬሽን ሚዱት ነው የኢኩቬኬት አድርገው ቀድሞ ልዩነትን በውስጥ ወይራነት ትልቅ ውሸትን በትንሽ እውነት አሽቶ የሚያስቀምጡበት የፕሪቬሪኬሽን የሚባለው ነውና ለጋዜጠኞችም ሰጥተው የገቡበት እዚህም ላይ ሲናገሩ ሴንሲታይዝ አድርገው ነገሩ በደንብ ተሰምቷቸው የሚናገሩ ከዛ ቤቱ እንዲገዛቸው ሐሳቡን በደንብ ሐሳባቸውን ለመሸጥ በሚመች ፕሪቴክስት የጀመሩበት ነው ዶክተር ፍሳህ እንዳለውና በዛ አካሄድ ከዚህ ቀድሞ የነበሩት የዩኤስ እና የዩኬን አቋም አየርላንድም ተለጥፋ ታካኪ ሆና ሁሉ ጊዜ ሐሳቧን እንደምታንጸባርቅ ይታወቃልና በዛ ታካኪነት ያመጣችው ሐሳቡን ማገንገንና ውፍረት ሰጣው ያ ሐሳብ በደንብ ተደማጭ እንዲሆን ያደረገችበት ሐሳብ ነውና ቅድም እንዳሉት ነው ኔቶን ለጦራቸው ወይም ለሚሊተሪያቸው በ1949 ወይ 1949 ላይ ከአሜሪካ በሚሊተሪ የበላይነትን ለመያዝ ከራሷ ጋር ብዙ ሀገራትን ያሰለፈችበት ነው ጂኦፖለቲክሱን ደግሞ 1947 እና 1945 ጀምሮ 1947 1948 የውጪ ፖሊሲዋን ጂኦፖለቲክስዋን በኢኮኖሚው መቆጣጠርን እንዲሁም ደግሞ በፖለቲካው ሌሎች ሀገራትን መቆጣጠርን ካሰረጸች በኋላ በኔቶ ደግሞ ሚሊተሪ ፓወር ለማግኘት መምታት የፈለገችውን ሀገር መምታት ማፍረስ የፈለገችውን ሀገር ማፍረስ እንዲቻል ኔቶ በ1949 አካባቢ መሰለኝ የተቋቋመውና እነዚህ የኔቶ አባል ሀገራት ታይም ፎር አክሽን የሚሉት ሚሊተሪ አክሽንም ይሁን ከዚህ ከቀባው ከፍ እያለ ሌሎች ሀገራትን አፍጋኒስታንን ሊቢያን ዩጎስላቪያን ያደረጉበትን ያንን አይነት ውሳኔ ለመወሰን ወደ ላይ ከፍ እንበል የሚል ሌሎቹን የመቆስቆስ ጥሪ ነው የታየውና ይሄ ነገር ታካኪነት በደንብ የታየበት የአየርላንዷ አምባሳደር ንግግር አንዱ ነው ዶክተር ፍሳህ እንዳለው
በጣም ትክክል ነው። ይሄ የቀደም ዶክተር ፍስሐም ያነሳው አር2ፒ የሚሉትን ዝም ብሎ የዲክሽነሪ ምንድነው የትርጉሙን እንዳለን ያስቀመጡት ይሄን እናምንበታለን ማለት ነው። the responsibility to protect የሚሉት ሩዋንዳ ላይ የተፈጸመው አይነት አደጋ ከመድረሱ አስቀድሞ ኢንተርቪን ማድረግ አለብን የሚል የነጮች ያዳኝነት እኛንን መድኃኔ ዓለማችሁ እኛንን የሚል የፖለቲካው መድኃኔ ዓለምነት ነው የምለው እኔ ይሄን ነገር እንትን የምለው ሁልጊዜ የሚያድኑ ደግሞ ጥቁሮችን ነው። አዳኝ ነጭ ነው፣ ሁሌ የሚድነው ጥቁር ነው። የሚራብ የሚቸገር የሚሰደድ እርስ በርሱ የሚዋጋ ምናልባት ከእንስሳ ትንሽ ከፍ ያለ ከሰው እኩል ያልሆነ ዝም ካሉት በእርስ በራሱ የሚጫረስ ነው ጥቁር። ነጭ ከገባበት ብቻ ነው መሃል ላይ ደህና ሊሆን የሚችለው። አር2ፒ የሚለው የነ ሳማንታ ፓወርን በዛ ደረጃ ነው ማለት the most racist የሆነ አይዲዮሎጂ ነው ባይ ነኝ። አየርላንድ ትንሽ ነገር ብትጨምሩበት ደስ ይለኛል። አየርላንድ በችግር የታወቀ አካባቢ ነው። በነገራችን ላይ በረሃብ በችግር የታወቀ የድንች ሁኔታው እርሻው ጥሩ ከሆነ የአየርላንድ ህዝብ ጥሩ የሚሆንበት፣ ድንች ደግሞ አንዳንድ ተባይ የሚሆን ካጠፋው በረሃቡና በችጋሩ የሚታወቅ ህዝብ ነው። ይህ ከመቶ ዓመት በፊት የነበረውን ታሪክን አሁን እያነሳን ያለ ነው። በነጭ ቆዳ ካልሆነ በስተቀር ይሄን ሊመጻደቅብን የሚችል አካባቢም አይደለም። እውነቱን ለመናገር ግን ምን አይነት ሬሲስት የሆነ አይዲዮሎጂ ከጀርባ እንዳለው በደንብ ማየት ያስፈልጋል። ከህወሓት ጋር ከጥንት ጀምሮ እጅና ጓንት ሆኖ የሚሰራ አካባቢ ነው የአየርላንድ መንግስታት። ለምንድን ነው የሚለውን ነገር እንግዲህ ወደኋላ ሄደው በደንብ ማየት ያስፈልጋል ብዬ ገምታለሁ። አየርላንዶች በተለይም ደግሞ እነሱ በእንግሊዞቹ ለረጅም ዘመናት በባርነትም በጭቆናም ሲቀጠቀጡ ስለኖሩ አሁንም ድረስ ጠንከር ያለ ሀገር ካለ ሌላውን አካባቢው ያለውን የሚቀጠቅጥ አድርገው ነው የሚገምቱት። መዶሻ ለያዘ ሰው አናጺ ሁልጊዜ ሁሉ የሚታየው ምንድነው ምስማር መስሎ ነው ሁሉ ነገር የሚታየው እንደሚባለው ነው። እና እነሱ ሲቀጠቀጡ ስለኖሩ አሁንም እንደ ኬዝ ኦፍ ኢትዮጵያ ወያኔን እየቀጠቀጠች እንደሆነ ወይ ደግሞ ኢትዮጵያ የትግራይን ህዝብ ልታጠፋ እንደተነሳች አድርገው ነው የሚገምቱት። ለረጅም ዘመን የነበራቸው ፖሊሲም ይህን የመሰለ ነበረ። አሁንም ተግባራዊ የሚያደርጉት ይህንን ነው። የዛሬው የሴኩሪቲ ካውንስልን ጉባኤ ከጠሩት መካከል አየርላንድ አንዷ ናት። ዛሬ 8ኛ ነው። በሁሉም ላይ የአየርላንድ እጅ አለበት። እዚህ ላይ የምትጨምሩት ነገር ካለ ዶክተር ፍሳ ጨምሩና ወደ ሁለተኛው ደግሞ በዚሁ እናልፋለን ጊዜያችን ለመጠቀም። ዶክተር ፍሳ ስለ አየርላንድ ብዙ ነገር ማለት ይቻላል። እኔ የኢትዮጵያን ሶቨርኒቲ አንደርማይን እያደረጉ ነው ብዬ ነው የማስበው። ከነሱ ጋር ታይ መቁረጥ አለብን። ይሄ እንዳሉ የነሱን ኤንጂኦዎች ምናምን የኢትዮጵያ መንግስት ቦልድሊ እንደዚህ አይነቶቹን ተለጥፈው ሀገርን እንትን የሚያደርጉትን you have to send clear message። እነሱ አልተኙልን። እነሱ እያደረጉ ያሉት ምንድነው? ቤዚክሊ ኢንቮክ የምንጠፋበትን ነገር ኢንቮክ እያደረጉ ነው። ስለዚህ የኛ ሜጀር እንደዛ መሆን አለበት። አንዳንድ ሰው ምናልባት ኢሞሽናል ነው ምናምን ነው it's not being emotional, it's being reasonable። አንዳንዴ ዘረኝነት ቅድም ሲናገር በጣም ቫዮለንት ነው። ዘረኝነት ማለት በጣም ከፍተኛ የሆነ ቫዮለንትሊ ዲሁማናይዝ የሚያደርግ ነገር ማለት ነው። እነሱ ምንድነው የዩኤን የሚለውን ነገር ስትራክቸር እየተጠቀሙ they are dispensing white racism, basically predominated by white supremacists። የቅድም የተናገሩት የዋይት ሴቪንግ ኮምፕሌክስ አለባቸው እና ያንን ነገር አሁን ምንድነው ኢትዮጵያ ቤዚክሊ አይሲሲ መቅረብ እንዳለባት አይነት ነው እንትን እያደረጉ ያሉት። አንደርላይን እንትኑ አሁን ክራይቴሪያዎቹን እኮ እያሟላናቸው ቅድም ያነሳናት አንተ ካየናት አይሲሲ ነው። አብሶሉትሊ ናሬሽኑን አሁን እንትን እያደረጉ ነው። ምንድነው ናሬሽን ቅድም ዶክተር ግዛቸው የተናገረው ነገር ነው። እንትን እያደረጉ ነው፣ እያስተካከሉ ነው ጂፒኤሱን ወደዛ እንድንሄድ። ከዛ በኋላ ምንድነው የነሱ ሆስታይል የሆነ ነገር እንትን ኦብቪየስሊ የሀገርን በዛ ደረጃ ላይ በጥላቻና በእንትን እያደረጉ ካልኩሌተር አድርገው እየሰሩ ስለሆነ ይሄንን ነገር እኛ እንዴት ነው ካውንተር ማድረግ ያለብን? ኤክስቴንቱ መረዳት መቻል አለብን። የኢትዮጵያ መንግስት ይሄንን ነገር በሲሪየስ አይቶ ጠይቅ እንትን አድርጎ የሆነ በኋላ ላይ ማየት ይቻላል። የአምባሳደር ታዬ የሰውነታቸው ራሱ ንዴታቸው በቃ I felt his energy በቃ እና የኢትዮጵያዊነት እንትኑ
በቃ ታየ ዛሬ እና እንደዛ ትሁት የሆኑ ሰውዬ በጣም እንትን ይሄ ምንድነው የነሱ ይሄ ማይክሮ አግሬሽን እና ማይክሮ አግሬሽን የሚባል ነገር አለ እና እነሱ ከቶናቸው የሚወጣው ነገር ከንቀታቸው you must do this ማናቸው እነሱ ይቺ ትላንትና የአንድ የአዲስ አበባን ክልል ማታክል አገር የኛን ስንት ሚሊዮን ህዝብ እንደዚህ የሚሉት we have to let them know that የነሱ ኤግዛክትሊ አሁን ቅድም ያስተካክሉት ነገር አልደግሞም ብዬ እንጂ እነሱም ብዙ እንትንም ብለዋል እና ኢትዮጵያ መቀጣት አለባት የሚሉ ነገር ግን ኮንቴክስቱን በደንብ ያልተረዱ ከአንዳንድ ጉቦኞች ጋር ሆነው ሀገር ሲመዘብሩ የነበሩ ፐርሰናል ፌቨሪቲዝም ነው ዛሬ እንደዚህ ያደረገን ሌላ ምንም ነገር አይደለም እንጂ ጂኦፖለቲክስ እውነተኛ ፍትህን 30 እና 20 ምናምን ዓመት ሙሉ ይሄ ኤትኒክ ፌደራሊዝም ሩት ኮዝ ሆኖ እንደዚህ ሲያደርግና ስንጮህ የት ነበሩ እና ይሄንን ሁሉ እንትማት መቻል አለብን ሶ አሁን TPLF ተነካ ተብለው እንደዚህ እንትማታቸው is really disingenuous ነው ይሄንን ነገር ግን መግለጽ አለብንኛ በሚገባቸው ቋንቋ unapologetically we have to explain to them በዚህ ላይ ደግሞ አንድ ሰው ተጨርሳለሁ የወንድሞቻችን ጥቁር አሜሪካኖችንም በየቦታ ያሉትን ኢንጌጅ ማድረግ መቻል አለብን አፍሪካ ላይ የተጋረጠው ነገር በጣም ከፍተኛ ነው ኢትዮጵያን ዲስታብላይዝ ማድረግ ማለት I'm telling you ካታስትሮፊው ሪጂናል ነው በጣም ከፍተኛ ነው ኢትዮጵያ ማን ነው አንድ የሆነ ሰው ይስና የዛ አካባቢ ሀርት ቢት ነች ኢትዮጵያ እና ያንን ነገር ተማት ግሎባል ፒስ ኤንድ ስታቢሊቲን እንትማ ቀላል ነገር አይደለም ይሄንን ነገር ግን አስረግጠን መንገር መቻል አለብን ብዬ ነው ማስበው ሶሪ ስላዘረዘኩ ይቅርታ ኖ ጥሩ ነው ዶክተር ፍስሐ ትክክል ነው ይሄ ዶሚኖ ኢፌክት ነው የሚኖረው የኢትዮጵያ ጉዳይ ዝም ብሎ እንትን አይደለም ያሬድ ኃይለ መስቀልን ታውቁታላችሁ ብዬ ገምታለሁ የብዙ ጊዜ አደባባይ ሚዲያችንም እንግዳ ነበረ የተለያዩ ሚዲያዎች ላይ የሚቀርብ ነውና ሰሞኑን በጣም ራሱን በጣም ስለ ቤተክርስቲያን ማላቅ ሰው ነኝ ብሎ ነው የሚናገረው የሚገርሙ ነገሮች ከመጽሐፍ ቅዱስ እያወጣ የጻፈውን እያየሁ ነበረ የሊቢያን አነሳ የየመንን አነሳ የራሷን የኢራቅንና የሶሪያን ጭምር አንስቶ እንዴ ይሄ ነገር ወዴት እየሄደ ነው ያለ መጨረሻ ላይ ይሄ አፍጋኒስታን ላይ ተፈጸመውንም ጭምር አንስቶ እንትን እያለ ነበርና አንዳንድ ነገሮች ከኢትዮጵያ ጋር አይገናኙ ብሎ ለመናገር በእውነቱ ከባድ ነው እኔ እንኳን በክህነቴ በቀላሉ እንደዚህ ያለው ነገር ለመቀበል እገደዳለሁ ምክንያቱም እኔ ሁላችሁም አክቹአሊ ሀገረ እግዚአብሔር ናት ብለን የምናምነው የኢትዮጵያ ጣፈንታ በአየርላንድ እጅ እንዳልሆነ በእርግጠኝነት መናገር እንችላለን በባይደንም በጉቴሬዝም እጅ እንዳልሆነ በእርግጠኝነት መናገር እንችላለን ግን የሁኔታዎችን ሂደት ግን የታሪኩ አካል ሆነን ደግሞ መገንዘብ የግዴታችን ነው ማለት ነው ከአየርላንድ ቀጥሎ የመጣውን ደግሞ እንግዲህ እንስማና እንደገና ተመልሰን ኮሜንት እናደርግበታለን አብራችን ቆዩ representative of Ireland for her statement I now give the floor to the representative of Estonia you have the floor please Thank you very much, Mr. President, and I thank the Secretary General Guterres for being with us today and then the remarks he made. Estonia welcomes today's very timely Council meeting and reiterates the need to keep the situation in Tigray on the Council's agenda. We are deeply worried about the escalating conflict in Tigray, which is aggravating an already dire humanitarian situation and increasingly threatening the wider stability of the region. The reports of growing civilian casualties, especially among children, are alarming. It is essential that all parties adhere to the international humanitarian law and do their utmost to protect civilians. It must be acknowledged by all that there can be no military solution to this conflict. We join the Secretary General in calling upon the parties to cease hostilities as an immediate priority and to start negotiations for a permanent ceasefire. We call upon the Tigray forces to stop their offensive, in particular in neighboring Amhara and Afar regions, which has already caused massive displacement and will only expand the devastation and suffering. At the same time, we call upon the government of Ethiopia to request the immediate withdrawal of Eritrean troops from Tigray, to ensure unfettered humanitarian access to the region, and to restore basic services, including water, fuel, electricity, communications, and banking in all areas affected by the conflict. We also urge the government to facilitate the challenges faced on the ground by humanitarian aid organizations in order for them to be able to assist those in need.
Estonia is increasingly concerned about the conflict-driven food security crisis, which has been deteriorating mainly due to the interruption of supply lines. Around 400,000 people are already living in famine, the worst level of acute food insecurity, with 4 million people approaching the same. Mr. President, continued reports about violations and abuses of international humanitarian law and international human rights law, including widespread sexual and gender-based violence, are deeply worrying. In this context, we reiterate the importance of the ongoing joint investigation by the Office of the United Nations High Commissioner for Human Rights and the Ethiopian Human Rights Commission. The perpetrators must be held accountable and brought to justice. We are also worried about reports of arbitrary detentions and forced disappearances of ethnic Tigrayans in Addis Ababa. We call upon the Ethiopian authorities to investigate these possibly unlawful and discriminatory practices. To conclude, the people of Ethiopia have suffered enough. While the immediate priority must be ending the hostilities, this should be followed by an inclusive and credible political process with the aim of national reconciliation. The conflict in Tigray can only be solved through dialogue. Thank you. I thank the representative of Estonia for the statement. የኢስቶኒያን ነው የሰማነው። ዶክተር ፍስሐ ምናልባት አንድ ሁለት ሀገሮችንም ጨምረን አንድ ላይ ብንመለስበት ጥሩ ይመስለኛል። የሁሉንም ሀገሮች ለመስማት ምናልባት እድል ላይኖረን ይችላል፣ ግን ዋና ዋና ሀገሮቹን መስማት ግዴታ ነው። ከዋና ሀገሮቹ አንዱ ኢስቶኒያ፣ አየርላንድ፣ ፈረንሳይ፣ ዩኬ እነዚህን የግድ መስማት ይኖርብናል እና እነሱን አዳምጠን ደግሞ እንደዚሁ እንመለሳለን። አብራችሁን ቆዩ። ሼር አድርጉ ባካችሁ የተወደዳችሁ የአደባባይ ሚዲያ ቤተሰቦች። የዛሬው እንግዳችን ዶክተር ፍስሐ ያዕቆብ ነው ከቶሮንቶ ካናዳ። የአደባባይ ሚዲያ አዘጋጁ ዲያቆን ዶክተር ግዛቸው የውይይት ጠረጴዛችን አካል ሆኗል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለ8ኛ ጊዜ በኢትዮጵያ ጉዳይ ላይ ተሰብስቦ ያደረገውን ስብሰባ ነው እየሰማን ያለ ነው። ይሄ ታሪካዊ ነው። በነገራችን ላይ ይህንን የዛሬውን ስብሰባ ራሳችሁን ቅድመ ሁለተኛው የዓለም ጦርነት የግርማዊ ቀዳማዊ አጼ ኃይለ ሥላሴ በተገኙበት ናዚዎቹና ፋሽስቶቹ በተገኙበት በተባበሩት መንግስታት ድርጅት ያኔ የመንግስታቱ ማህበር ሌላ ስም ነበረው፣ የተባበሩት መንግስታት ድርጅት አልተባለም። ኢትዮጵያ እንዴት ባለ ሁኔታ እንደተሳለቁባት እና ግርማዊ ቀዳማዊ አጼ ኃይለ ሥላሴም እስከዛሬ ድረስ ትንቢታዊ ነው የተባለው ንግግራቸውን ያደረጉበትን ጊዜ ያስታውሰናል። ኢትዮጵያ ለሁለተኛ ጊዜ ነው በዚህ በተባበሩት መንግስታት ድርጅት ላይ እየተካደችና እየተከዳች ያለችው ብዬ ማሰብ እችላለሁ። እንግዲህ በዚህ ታሪክ ላይ ነው የምንገኘው። የታሪክ ተካፋይ እና የታሪኩ አካል መሆንም አንድ ነገር ነው። ሰምተን እንመለሳለን እንግዶቼ። I now give the floor to the representative of France. You have the floor, please. Sure, merci, monsieur. Thank you, President. I also would like to echo my colleagues today to extend my condolences to the victims of the terrible attacks that happened today in Kabul, as well as their families. I would like to thank the Secretary General for his briefing. On my side, I'll make 5 points. While this conflict has now lasting almost 10 months, we must look at the reality. Our priority and the responsibility of the Security Council are to put an end to this conflict and preserve the unity of Ethiopia. We will only manage to do this if all forces present play their part. This is a conflict, as we know, with several parties: the federal government, militia and special regional forces, as well as their Eritrean allies on the one side and Tigrayan forces on the other. Calling for a cessation of hostilities, humanitarian access and dialogue does not imply any bias. It is clear that this conflict will not be solved by weapons. As you've said so clearly, Mr. Secretary General, all parties must agree on a ceasefire. We'd also call for a definitive withdrawal of Eritrean forces from Ethiopian territory. We call on Tigrayan forces to reinstate the regional borders in Tigray to avoid any escalation. A compromise must be finally reached with the Amhara forces on the border dispute between the two regions, as within the framework of the Constitution.
attacks against civilians, extrajudiciary executions, forced expulsions, sexual violence, or violence motivated by ethnic origin or supposed political affiliation of people should not go unpunished, whoever their perpetrators may be. Here, France reiterates its full support to the joint inquiry on violations of human rights, which must allow the facts to be established, and indisputably so. These conclusions must be followed up upon. We also regret the difficulties faced in the collection of evidence, and we call on all parties to guarantee access for investigators. A ceasefire is indispensable to address the humanitarian emergency. France calls on the Ethiopian government to respect the commitments that they have taken upon themselves to guarantee humanitarian access. The priority of overcoming obstacles for aid delivery through all tracks, including by road, is a priority. It is also up to the authorities to reconnect electricity, telecommunication, internet services, and the banking system. France is also concerned by attempts to discreditate humanitarian workers and condemns all violence and intimidation against humanitarian and medical personnel. Finally, it is urgent to establish the conditions for a dialogue and reconciliation process. Here we call once again on all of the parties to shoulder their responsibilities. The swift launching by the federal government of a national dialogue with representatives of all forces within society is essential so that we can find a political solution to the divisions within Ethiopia and preserve its unity. We call at the same time on representatives of Tigray to demonstrate that they are open to dialogue too. France finally supports regional efforts for peace. We welcome in this connection the appointment of the former president of Nigeria, Olusegun Obasanjo, as High Representative of the African Union for the Horn of Africa. We call on countries of the region to solve their disputes through sincere dialogue, particularly as regards the El Fashaga Triangle and the Renaissance Dam. We call on all parties to refrain from all action that would stoke tensions and to respond in a constructive fashion to the mediation efforts of the African Union. Thank you. የፈረንሳይ አምባሳደርን ነው የሰማነው። ሁለቱን እንግዲህ አንድ ላይ እናያቸው አይደለም? የኢስቶኒያንና የፈረንሳይን አብረን ብናይ ጥሩ ነው። በነገራችን ላይ ዶክተር ፍሳም ዶክተር ግዛቸው ኢስቶኒያ ማለት የቆዳ ስፋቷን እንደው ለመገመት እንዲመች ብዬ ካልኩሌት እያረኩኝ ነበር። ኢትዮጵያ 25 ጊዜ የምትበልጣት ሀገር ናት። ኢትዮጵያ ኢስቶኒያን 25 ጊዜ ኢትዮጵያ ማለት 25 ኢስቶኒያ ናት ማለት ነው። ሁለት ሚሊዮን እንኳን አይሞሉም እኮ። በጣም የሚገርም እኮ ነው። እንደው ቀጥል ዶክተር ፍሳ ካንተ ልጀምርና ወደ ዶክተር 1.3 ሚሊዮን ሰው ነው ያላት። ወደ 2 ሚሊዮን ወደ 1.5 ሚሊዮን የሚጠጋ ሰው የአዲስ አበባ ህዝብ አይበልጣትም። ይሄ ነው ቅድምም ላነሳ የፈለኩት ኮኦርዲኔተር ሆኖ ነው እነሱ ያነበበው። ምንም የተለየ ነገር የለም። በቃ እንትን ተቀያይሮ ነው ያው እቺ ሴትዮዋ የአይርላንዷ የተናገረችውን ሁሎቹ they have got the same control ላይ አላቸው። ይሄ the same ነገር ነው። all parties dialogue እና it's just like በጣም ይገርማል። እና እኛ ለዚህ ነው እንትማት ያለብን። እኔ ደግሞ የምጠይቀው ነገር ምንድነው አሁን ምን ነው አሁን ሆነ? why not ምንድነው አሁን ታይሚንጉ ለምን አሁን ኢንሲስት አደረጉ የሚለው ነገር በደንብ ማየት አለብን። ከዛ በኋላ ብዙ ነገር ይነግረናል። ሌላው ደግሞ ምንድነው ሲስፋየር ሲደረግ ኢትዮጵያ መንግስት ሲስፋየር አድርጎ እንትን የት ነበሩ? በተለይ ያው TPLFም አድቫንስ እያደረገ ልጆችን እንትን እያደረገ እስከዛሬ ድረስ የልጆችን ዋር ክራይም የTPLF ዋር ክራይም ዲስክሎዝ እና ዲናውንስ አላደረጉ። እኛ በትዊተርም በመናንማ እየጠየቅናቸው እንትን እያላቸው ሴቭ ዘ ቺልድረን ይባላል አይደለ? ጥቁሮች ልጆች ስለሆኑ ነው እነሱ እንትን ማለት። it is because the kids are black African kids, that's why they don't care። በእንግሊዝኛ የምናገረው እንዲሰሙ ነው። so they have አሁን ትናንትና ሊንዳ from ambassador ሊንዳ from United States ከዩኤን ላይ ወጣ ስለ የመን ህጻናቶችን she was concerned. what about Tigray kids that have been forced to become child soldiers? እነሱ እንትን ሲሉ የት ነበሩ? ቻይልድ ዌቭን እንደዛ ይተቀሙ እንደዛ የልጆችን ህይወት እንደዛ ሲያደርጉ where are they? እሱ ነው ዋር ክራይም ነው። ስለዚህ ይሄንን ነገር ነው እኛ አጥርጥረን እንትማት ያለብን። በተቻለ መጠን ሁላቸውም ኢትዮጵያ መንግስት ላይ ለማሳረፍ የሚያደርጉት ነገር ነው። እኛ we need to counter it with their own value። የነሱም value ነው ካሉ ይሄም የኛ ልጆች ናቸው።
የትግራይ ልጆች የኔም ልጆች ናቸው የእርሶም የሁላችን ልጆች ናቸው እና ማንንም አስገድዶ ወደ ጦርነት እንዲወስዳቸው አንፈልግም ነገር ግን እነሱ ሁማኒቴሪያን ነን እንደዚህ ነን እያሉ የነሱን ኢንተረስት እንትን ማድረግ ከሆነ they dismiss it አንድም ቀን ተናግረው አያውቁም እና እውነት እኔ ኢምፓርሻሎች ናቸው they humanitarian is half ነው ቅድም እንደተባባለው ማለት ነውና the same ነገር ነው ያየሁት ለማለት ፈልጌ ነው ይቅርታ ስለዛ ጥሩ ነው ደግሞ ተግዛችሁ በጣም ግሩም ነው እኔ ኤስቶኒያን ማንሳታችን በጣም ጥሩ ነው መላከዶም የተመልካቾቻችንና አድማጮቻችንም እንዲያውቁት ነው መጀመሪያ ስድስቱ ሀገራት ናቸው ስብሰባ እንዲጠራ ያረጉት ዩናይትድ ስቴትስ ኦፍ አሜሪካ ዩኬ ወይም እንግሊዝ አየርላንድ ኖርዌይ ኤስቶኒያ እና ፈረንሳይ ናቸውና ስብሰባው እንዲጠራ ካደረጉት ሀገራት መካከል አንዷ ኤስቶኒያ ናት የህዝብ ብዛቷ ቁጥር ወደ 1.325 ሚሊዮን ነው ለበበሉ እቺ ሀገር ከራሻ ይመስለኛል ኢንዲፔንደንስዋን ያገኘች ሀገር ናት እዚህ ሶቪየት ዩኒየን ነው ሶቪየት ዩኒየን የድሮ ሶቪየት ዩኒየን ኢንዲፔንደንስዋን ያገኘች ናት ከዚህ ከገልፍ ኦፍ ፊንላንድ አካባቢ ማለት የፊንላንድ ደሴቶች አካባቢ ያለች ትንሽ ከተማ ናት በኋላ ላይ እንደውም በሁለተኛው ዓለም ጦርነት ላይ ከራሻ ማነው ከሶቪየት ዩኒየን እና ከነጀርመን ጋር ሁሉ ተዋግታለችና ህልውናዋን ከ1918 ዓመተ ምህረት እንደ አውሮፓውያን አቆጣጠር ከመጀመሪያው የዓለም ጦርነት እንዲሁም ወደ 1945 ሁለተኛው ዓለም ጦርነት ወርልድ ዋር 2 ከሚባለው ጊዜ በኋላ ህልውናዋንና ሉዓላዊነቷን ያረጋገጠች ሀገር ናትና እንግዲህ በዚህ ህዝብ ቁጥር ያለች ሀገር ከአንደኛው ዓለም ጦርነትና ከሁለተኛው ዓለም ጦርነት በኋላ የተፈጠሩ ሀገራት ናቸው የ2000 የ3000 ዓመት ታሪክ ያላት እንደ አንድ ምሁራን ኢትዮጵያ የ5000 እና የ6000 ዓመት ታሪክ ያላት ናት እንዲህ በእስቶኒያ እጣ ፋንታዋ እንዲወሰን ስብሰባ የሚጠራው እንዲም ደረቱን ነፍቶ የሚናገረው አንድ ከተማ ከንቲባ ያክል ማለት ነው ይሄ ለማንኳሰስ ሳይሆን ኢትዮጵያውያን እንደ ሀገር አንድ ላይ ካልቆምን ከተከፋፈልን ትንሹ ሀገር እንዴት እንደሚጨፍርብን ነው በኋላ ላይም ኔቶ ላይ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ላይም አባል ናት ኤስቶኒያና እንዲህ ሀገራት ራሳቸውን በሚሊተሪም በጂኦፖለቲክስም ለመወሰን ቦታ ይዘው ይገኛሉና እቺ ሀገር ናት ስብሰባውንም አሟሙቃ የጠራች በኋላ ላይም የኢትዮጵያን ኢንቴግሪቲ ወይም ሶቨርኒቲ በተመለከተ አስተያየት ለመስጠት የሞከረችው እነዚህ ሀገራት ከሀያላን ሀገራት ጋር በተለይ ከምዕራቡ ሀገር ጋር ለመለጠፍ የሚሞክሩ ናቸው መላከዶም ኤስቶኒያ በዓለም ሃይማኖት የሌላቸው ሀገራት ከሚባሉት መካከል አንደኛዋ ናት ወደ 78% ሰው አማኝ አይደለም እዛ ኤስቶኒያ ውስጥ ያለው ስለዚህ ፈሪያ እግዚአብሔርንም ሰው ማፈርም የሌለበት አካባቢ ነውና ይሄ ሞደርናይዜሽኑ ከሆነ ከሁለተኛውና ከአንደኛው ዓለም ጦርነት በኋላ ወደ ሲቪላይዜሽን እየመጡ ራሳቸውን ከፍ ያደረጉ ከሀያላን ጋር መለጠፍ የሚፈልጉ ሀገራት አድርባይ ናቸው ትንሽ ውሸት ይዘው ትንሽ እውነት ይዘው ቃላቶቹ ፕሪቴክስት የተሰጧቸውን ይዘው ከሀያላኑ ጋር ተሰልፈው ሌሎች ሀገራትን መደብደብ የሚፈልጉ ናቸው አየርላንድም ቅድም ከሆነ ጊዜ በኋላ ከግሬት ብሪተን ኢንዲፔንደንስዋን ስላገኘች እንዲህ አይነት አነስ ያሉ ሀገራት ሌሎች መገንጠል የሚፈልጉ ሀገራትን መደገፍ ይፈልጋሉ ይመስለኛል እና አክራሪዎችን የመደገፍ ጠባይ ያላቸው ስለዚህ ኤስቶኒያን እኔ በዛ ነው ማያት ያው ፈረንሳይ መላከዶም እርሶ ይጨምሩበታል ብዙን ጊዜ ከዚህ በፊት ከአሜሪካ ጋር በተቃራኒ የምትቆም ሀገር ነበረች ከዛም ካለፈ ደግሞ መካከል ሆና የምትሆን ሀገር ናት በተለይ አሁን ያሁኑ የፈረንሳዩ መሪ ከመጡ በኋላ ደግሞ በብዛት አሜሪካ ባለችበት ቅርጫት ውስጥ ቀድማ የምትገባ አንዷ የዓለም ሀገር ፈረንሳይ ሆናለች እና ይሄ አሰላለፍን በደንብ ግልጽ አድርገን በኋላ ስናጠቃለው እናያለን አሰላልፎችንም እንድናይ ያደረገን ነው ብዬ አስባለሁ ማለት ነው በጣም ጥሩ ነው የኤስቶኒያን በደንብ ማንሳት የፈለግነው የኛ ሀገር የመጻኢ ሁኔታ በእነማን ሊወሰን ዳር ላይ እንዳለ እንድናቀው ያህል ነው እንጂ በዓለም ደረጃ አሁን እንደምታውቁት አንድ ሰውም ጽፈውልናል ኤስቶኒያ ማለት ደሃ ሀገር ነው በዚህም በተለይም ጂኦግራፊካሊ አውሮፓን ቢሆን ቆዳውም ነጭ ቢሆን ግን ደሃ ሀገር ነው ደሃ አካባቢ ነው ከነራሻ ጋር በምንም መዘኛ አብሮ መቆም የማይችል እነዚህ ሀገሮች በነገራችን ላይ
የኔቶ ጫማ መቆሚያዎች ሀገሮች ናቸው። ሌላ ምንም አይደሉም፣ ምንም ጥቅም የላቸውም። ነገር ግን ኔቶ ራሻን ለመክበብ በሚያደርገው ጥረት ጫማውን የሚረግጥበት ቦታ ይፈልጋል እና ጭቃ ሳይነካው መሬት የሚረግጥበት ቦታ ሲፈልግ የሚያገኛቸው ናቸው። ዩክሬን፣ ማነው ደግሞ ኢስቶኒያ፣ ሌሎችም አሉ። ቡልጋሪያ ኢስት አካባቢ ያሉት ማለት ነው። ኢስት አካባቢ ያሉ ሀገሮች እና እነ ዩጎዝላቪያ ለዛ አልመች ስላሉ ነው በጣም በሚያሳዝን ሁኔታ ዩጎዝላቪያን የሚያክል ሀገር ያፈራረሷቸው። እና በነገራችን ላይ ይህን ወደፊት እንመለስበታለን። የኢትዮጵያና የዩጎዝላቪያን ተመሳስሎነት፣ አንድነት በተመለከተ ወደፊት በስፋት እንመለስበታለን። ዩጎዝላቪያ ከዚህ ከምስራቁ የአውሮፓ ሀገሮች ኢትዮጵያ ውስጥ ከንጉሱ ዘመን ጀምሮ በጣም ታዋቂነት ያለው ሀገር አንዱ ዩጎዝላቪያ ነበረ። በተለይም መሪያቸው ማርሻል ቲቶ ኢትዮጵያ ውስጥ he was very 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 famous እና ልጆች ሆነን ቲቶ የሚባሉ ልጆች ስማቸው ቲቶ የሚባሉ ልጆች ነበሩ። አይዶ ነው እንግዲህ እናንተ እንኳን እንግዲህ ከዚህ ኢህአዴግ ሊገባ ሲል የተወለዳችሁ ልትሆኑ ስለምትችሉ ምናልባት ከዚህኛው በጣም የራቀ ነው። የኔ ኩዮች የሆኑ ግን ቲቶ የሚባሉ ልጆች ብዙዎች አሉ። ልክ ኬኔዲ የሚባል ልጆች እንዳሉት ማለት ነው። ምክንያቱም ፕሬዚደንት ኬኔዲ ኢትዮጵያ ውስጥ ታዋቂ የአሜሪካ ፕሬዚደንት ናቸው። ሬገን ክሊንተን የሚባል ልጅ መቼም አምሹ አይኖር፣ ቡሽ የሚባል ልጅ እንደማይኖር ምንም ጥርጥር የለኝም። ክሊንተን ማነው ሬገን ታዋቂ ናቸው። ኢትዮጵያንም በአክብሮት የተቀበሉ ናቸው። በዋሽንግተን ዲሲ ጎዳናዎች አፄ ኃይለሥላሴን መንግስታዊ ግብዣ ያደረጉ ናቸው። ቲቶም ልክ እንደዛው። ቲቶ በነገራችን ላይ በዓለም በጣም የተፈሩ የተከበሩ መሪ ነበሩ። ኢትዮጵያ መጥተው ጎብኝተዋል። አፄ ኃይለሥላሴም ቲቶን ሄደው እዛ ጎብኝተው በጣም ትልቅ አቀባበል የተደረገላቸው። ኢትዮጵያም ቲቶ በመጡ ጊዜ በጣም ትልቅ አቀባበል የተደረገላቸው ቤተሰቦቼ ነግረውኛል። እና ከጓደኞች አብረን ኳስ ስንጫወት ከነበርናቸው አንዱ ቲቶ የሚባል ልጅ እንደነበረ አስታውሳለሁ። እና ምን ለማለት ነው እነዚህ ትልልቅ አገሮች ለኔቶ የጫማ መርገጫ ቦታ ያልሰጡ ሀገሮች መጨረሻ ላይ በኔቶ ተደብድበው ነው የፈራረሱት። እሱ ራሱን የቻለ ሰፊ ታሪክ አለው። ኢስቶኒያ ምንድን ናት? ደብረ ዘይት ማለት ናት። እውነቱን ለመናገር ደብረ ዘይት። ነገር ግን በኢትዮጵያ ጉዳይ ላይ በሴኩሪቲ ካውንስል ፊት እንደዚህ ማድረግ የሚችሉ ናቸው። ፈረንሳይ ከዣክ ሽራክ በኋላ በተለይም ሳርኮዚ እና ማን አሁን ያለው ማክሮን ከመጡ በኋላ ኮምፕሊትሊ የአይዲዮሎጂ ሽፍት ያደረገ ሀገር ነው በኔ ግምገማ። ምክንያቱም በምንም ነገር ከአሜሪካ ጋር በአንድ መስመር የማይሄዱ ሀገሮች ነበሩ። እንደምታስታውሱት ከቢዝነስ ጋር ብዙ ሰው ያገናኘዋል። የፈረንሳይ መኪና የማይሸጥበት ሀገር እኔ ኢትዮጵያ ማነው አሜሪካ ብቻ ይመስለኛል። ምንም የአሜሪካ ማነው የፈረንሳይ መኪና አሜሪካ ውስጥ አታገኙ። አሜሪካ ውስጥ የለም። የአሜሪካ መኪናም ፈረንሳይ ውስጥ አይገኙ ነው የሚባለው። ብዙም ስለማላውቀው መናገር ይከብደኛል። የዛን ያህል ናቸው። በተለይ ከሁለተኛ ዓለም ጦርነት በኋላ በዚህ ፉክክር በገቡ ጊዜ የአሜሪካ መኪና የሚነዳ የፈረንሳይ መኪና የሚነዳ አሜሪካዊ በጣም ናን ፓትሪዮቲክ እንደሆነ ሀገሩን እንደማይወድ ሰው ስለሚታይ በጣም በጥሩ ሁኔታ አይታይም ነበር። አሁን እዚህ ሀገር የማይነዳ መኪና የለም። ከድሮ የቼኮስሎቫኪያ መኪኖች ጀምሮ በኋላ ላይ የኔቶ ቦምብ ካፈረሳቸው ጥሩ መኪኖች ነበሯቸው። በነገራችን ላይ እዚህ አሜሪካ ጭምር የሚሸጡ ከነሱ ጀምሮ የጀርመን መኪኖች መቼም ዋናው ነው። የኮሪያ መኪኖች፣ የጃፓን መኪኖች፣ ገና ቻይና ለዛ አልደረሰችም። ሁሉ መኪና እዚህ ሀገር ይነዳል፣ ይሸጣል። የፈረንሳይ መኪና ግን የለም። ምን ሆነው ነው አሁን የዩኤስ ጭራ የሆኑት የሚለው ጥያቄ። የምጨምሩት ካለ መጨመር ትችላላችሁ። እዚያ ወደሚቀጥለው ንግግር በተለይ የእንግሊዞችና አሜሪካኖችን የግድ መስማት ይኖርብናል። አንድ ነገር በስቶሪያ ዙሪያ ላይ ያው እንግዲህ እነሱን ይሄ የዩናይትድ ኔሽን ዋን ካንትሪ ዋን ቮት የሚባለው ነገር አለ አይደለ? በዛ ይጠቀሙባቸው ለማለት ነው። እነዚህ ማኒፑሌት እያደረጓቸው እንደዚህ አሁን በተለያየ ጥቅም በምናምን እንትን እያደረጉ እንዲለጠፉ ያደርጋሉ። እነሱ ላይ ካልተለጠፉ እንደውና የላቸው ሶ የነዛን ነገር እያደረጉ የኛን የመቶ ምናምን ሚሊዮን ህዝብ ዴስቲኒ ለመወሰን ይዳዳቸዋል። እና ይሄንን አውቀን መንቃት አለብን ለማለት ነው። ቴንክ ዩ እግዚአብሔር ይስጥልን። ሌሎች ደግሞ እንስማና እንመለሳለን። በተለይም የአሜሪካኖቹና የእንግሊዞቹን
የግድ ማዳመጥ ይኖርብናል። የፈረንሳዩን ነው አሁን እንግዲህ የፈጸሙት። I thank the representative of France for his statement. I now give the floor to the representative of Norway. You have the floor, please. Thank you, President. With the sadness and disbelief, we are yet again discussing the prospect of a man-made famine in Tigray. The expansion of the armed conflict into the neighboring regions of Afar and Amhara will only increase the suffering. The ramifications for the entire country are grave and potentially undermine regional peace and security in the Horn of Africa. President, let me thank the Secretary General for his frank briefing. We are grateful for your tireless diplomatic efforts to bring an end to this conflict. We hope to see that your leadership in preventive diplomacy is replicated by other key actors, such as regional institutions. As we have been told, the humanitarian consequences of the conflict in Tigray are massive. To end the catastrophic humanitarian situation in Tigray, some immediate actions are crucial. First, the federal Ethiopian authorities and all other actors must secure rapid, safe, and unimpeded access of humanitarian aid to the region. Second, all parties must do their utmost to facilitate the work of humanitarian organizations and their personnel. And third, all parties must fully respect international humanitarian law and provide security for humanitarian workers. Repeated assurances from Ethiopian authorities of compliance with its humanitarian obligations have failed to materialize. In reality, Tigray is placed under a strict closure regime. The provision of humanitarian aid through land convoys and air access is being obstructed instead of facilitated. We strongly condemn the many vilifying comments made in public regarding humanitarian actors and workers. Such hateful rhetoric is creating more insecurity and putting the lives of humanitarians at risk. President, it is incumbent on all parties to protect the human rights of all people. This includes protection from stigmatization or ethnic profiling. We are deeply concerned by allegations of serious human rights violations and abuses in Tigray and other conflict-affected areas, including against children. Norway condemns in the strongest possible terms the reported killings of civilians and the widespread and systematic use of sexual and gender-based violence. Additionally, the reported systematic destruction of vital infrastructure and health centers is equally unacceptable. These must be rapidly restored. The alleged atrocities, violations, and abuses of international human rights and international humanitarian law must be documented and investigated, and those responsible must be prosecuted. Bringing perpetrators to justice is critical for prevention and deterrence. We welcome the joint investigation by OHCHR and the Ethiopian Human Rights Commission, as well as the African Commission on Human Rights and People Rights Independent Commission of Inquiry, into the alleged atrocities in Tigray. We expect that all findings are used to ensure accountability. Norway will continue to make sure the fight against impunity remains high on the Council's agenda. President, Norway urges all actors in the conflict to immediately end the violence and enter into dialogue. To facilitate this, Eritrea must fully withdraw from Ethiopian territory. Tigrayan forces must end their expansion into neighboring regions, and Amhara federal forces and militia must withdraw from Western Tigray. Finally, President, it is vital that the states in the region, IGAD and the African Union, bring its full weight to end hostilities in Tigray and Ethiopia. And we recognize the effort thus far by Prime Minister Hamdok in his capacity as chair of IGAD, and we welcome today's appointment of former President Obasanjo as AU's High Representative for the Horn of Africa. Likewise, this Council must lend all possible support to these regional efforts. We should speak with one voice, calling for cessation of hostilities, unimpeded humanitarian access, and a peaceful resolution through dialogue.
And the Council should receive regular reporting on humanitarian access to Tigray, including clear indicators of any gaps in the response and assistance needed. We cannot allow the humanitarian situation in Tigray to deteriorate even further into catastrophe, or the conflict in Ethiopia to destabilize the Horn of Africa without pursuing all available avenues towards a political solution. I thank you. I thank the representative of Norway for her statement. I now give the floor to the representative of the United Kingdom. You have the floor, please. Thank you, Mr. President. Let me also offer the UK's condolences for all those who lost their lives in today's terrorist attack in Kabul. I thank the Secretary General for his briefing. You describe a desperate situation, and it is right that this Council considers how it can help. So I would like to make 3 points in response to what we've heard. First, all parties must cease hostilities, and unfettered humanitarian access must be provided to relieve the toll of this conflict on ordinary Ethiopians. As the Secretary General told us, over 400,000 people in Tigray are experiencing famine conditions. That is more than the rest of the world combined. Only a fraction of the 100 trucks of aid required every day are getting into Tigray. Banking, electricity, and communication services remain suspended, posing serious obstacles to humanitarian operations. The spread of fighting into neighboring Amhara and Afar states, displacing tens of thousands of civilians, will only extend the human suffering and prolong the conflict. We therefore call on Tigrayan forces to immediately cease fighting in Amhara and Afar. We reiterate that Eritrean troops must withdraw completely from Ethiopia, as the government of Ethiopia has requested. And we call upon the Ethiopian government to fully enable humanitarian access. That includes removing bureaucratic barriers to aid delivery and allowing sufficient cash and fuel into Tigray to enable humanitarian operations. Secondly, Mr. President, I want to emphasize the need for all parties to ensure the protection of civilians and to comply with international humanitarian and human rights law. The Secretary General's briefing gave further weight to the reports we've been receiving of atrocities by all sides. These include brutal and systematic sexual violence, massacres, and the indiscriminate shelling of towns. We have also witnessed an increase in hate speech and attacks on the humanitarian community. The United Kingdom fully supports the joint investigation by the UN Office of the High Commissioner of Human Rights and the Ethiopian Human Rights Commission. It is crucial to prospects for peace and reconciliation that this investigation is thorough and robust, and perpetrators of atrocities must be held to account. Thirdly, Mr. President, let me underline the urgency of pursuing political dialogue to end this crisis. The United Kingdom is a long-standing friend and partner of Ethiopia. We have been proud to work alongside Ethiopians to support their progress in reducing poverty and building sustainable economic growth. This conflict is already reversing that progress. It now threatens the long-term stability and prosperity of the country and of the region. We want to see Ethiopia return to a positive trajectory. 10 months in, it is clear there is no military solution to this conflict. The only way that Ethiopia can return to peace and prosperity is through an inclusive political settlement. That requires talks between the parties, urgently and without preconditions. We support the efforts by the Secretary General, Under Secretary General Griffiths, and by the African Union to make this possible. And we therefore welcome the announcement today of the appointment of former President Obasanjo as AU Special Representative for the Horn of Africa. Mr. President, it is abundantly clear what the parties need to do now to end the dreadful toll of human suffering in Ethiopia. The United Kingdom joins the Secretary General and other members of this Council in calling on all parties to cease hostilities, allow unfettered humanitarian access, comply with international law, and begin a process of dialogue to resolve the conflict. Thank you, Mr. President. I thank the representative of the United Kingdom. የዩናይትድ ኪንግደምን
አምባሳደር ነው የሰማነው። እንግዲህ የሁለቱን የኖርዌይንና የዩኬን አንድ ላይ እንመለከትና የአሜሪካን ለብቻው እንድናየው ፈልጋለሁ። እሱ ነው ዋናው። ሌላው ቅርፊት ነው። አስኳሉ የአሜሪካ ነው። ሌሎቹ ጥለቶች ናቸው እንጂ ቀሚሱ ዋናው እዚሁ እንደሆነ የታወቀ ጉዳይ ነው። ኖርዌይ በጣም የሚገርም የፖለቲካ አይዲዮሎጂ ናት ኢትዮጵያን በተመለከተ በተለይም ከህወሓት ጋር ምን አይነት ትልቅ አይነት ስራ ቢሰራባቸው ይሄን ያህል ታላቅ ደጋፊ ሀገር መፍጠር እንደቻሉ ይገርመኛል። ኖርዌይን፣ አየርላንድን የመሳሰሉ ዩናይትድ ኪንግደም መቼም ለንደን ላይ አንድ ጊዜ ድል ገጥሞኝ ለንደን ሄጄ ነበረ እና የህወሓት ህንፃን አሳይተውኛል። እዛ ያስጎበኙኝ ሰዎች እና እነመለስ ይሰበሰቡበት የነበረ ለንደን ላይ እንትን ፕሮፐርቲ አላቸው። ህንፃዋን ራሷ አስታውሳታለሁ ማየቴን እና እሱ እንኳን ብዙ የሚደንቅ አይደለም። የእንግሊዝ ጉዳይ መቼም ራሷን ዩናይትድ ኪንግደም የምትል ምንም ብትል ዞዞ እንግሊዝ አስኳላ እንግሊዝ ናት እና የነሱ ፖለቲካ የታወቀ ጉዳይ ነው። በዓለም ላይ የትም ዓለም ብትሄዱ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የዓለም ላይ በብሔረሰቦች መካከል በሀገሮች መካከል ችግሮች ካሉ እዛ ቦታ ላይ እንግሊዝ ነበረች። ምንም ጥርጥር የለኝም። ምን ነው ከፓኪስታንና ህንድ እስከ ቻይናና ድንበሮች ድረስ ከአውስትራሊያ እስከዚህ እስከ አሜሪካና ካናዳ ድረስ የነሱ ስራ ነው፣ የእጅ ስራ ነው በሙሉ። የአፍሪካማ መቼም የነሱ መጫወቻዎች ሆነው የሚኖር ነው። ለማንኛውም ኖርዌይ እና ዩናይትድ ኪንግደም እንመለከት። ዶክተር ፍስሐ ካንተ ልጀምር። ፋዘር እኮ የሆነ ነገር ፖክ እያደረጉ በጣም አንዳንድ በጣም የመርዝ ብልቃጦች አይደሉ በየቦታው ለእያንዳንዷ ለዚች ዓለም እንደ እኔ ካንሰር ማለት አልፈልግም፣ ግን ለእያንዳንዷ እንትን እጃቸው አለበት። አብሶሉትሊ ትሩ። በጣም በየቦታው እየቀበሩ እየነካኩ እያፈነዱ እየቀበሩ እስከዛ ድረስ ክራይሲስ አፍተር ክራይሲስ የነሱ መርዝ አለበት። ሶሪ ቱ ሴይ ዲስ እቺ የኖርዌያ ከመጀመሪያው ጀምሮ መግቢያ ላይ ስትናገር የነበረው ነገር ልክ የመጀመሪያ ሴንቴንስዋን አይቶ ከሰሙ ካስተን ተቃው we cannot believe that we are dealing with man-made famine. የመጀመሪያ ሴንቴንስ እኮ ነው። first sentence entry እንትኑ ያ ነው። ቅድም ዶክተርም ያነሳው ነገር ኮሪዮግራፍ አድርጋ እንትን ብላ ነው የገባችው። ሴንሴሽናላይዜሽናቸው ነው፣ ስትራቴጂ ነው፣ በሴም እንትን ነው። በጣም ያበሳጨ ነገር ምንድነው የታወቀ ነው። ስብሰባ አድርገው ተነጋግረው ምናምን እንደገቡ የታወቀ ነው። ምንም እንትን የለው። ከተለያየ ነገር አንድ ነገር ነው ቢናገሩት። ከዛ ግን በጣም ያበሳጨኝ እኔ በዛ ሰዓት ላይ አምባሳደር ጋር ቁጭ ብዬ ማዳምጣት ይመስለኛል። ስለ ዌስተርን ትግራይ ስታወራ እሳቸው የተወለዱበት ቦታ ነው ፐርሰናሊ እንትን እና አንድ ነጭ ፕሪቪሌጅ ነው ለመናገር ፕሪቪሌጅ እና የዋይት ፕሪቪሌጅ እና እንትን የት ጋር እንደሆነ አታውቀውም። እቺ ሴትዮ እርግጠኛ ነኝ የት ጋር ምን እንደሆነ ምን ያህል እንትን እንደሆነ ስለ ወልቃይት ጠገዴ ስለ ሂስቶሪካል ኮንቴክስቱ ምናምን she has no clue. in fact most of them ሂስቶሪካል የሆነ ኮንቴክስቱን አያውቁትም። 100% መናገር ይችላል። የተወሰኑት ናቸው የሚያውቁት እና ኢኮ ሲያደርጉ እሳቸው በዛ ሰዓት ምን ይሰማቸዋል የሚለው ነገር ምን ያህል ይናደዱ ይሆን የሚለው ነገር ውስጥ የሱን ነገር እያሰበ ነበርና this is what powerlessness does to you። እነሱ ምንድነው ይሄ የዋይት ፕሪቪሌጅ እና የዋይት ሱፕሪማሲስት አይዲዮሎጂ ይዘውት በሚሉበት ሰዓት ላይ ስለኔ ስለ ታሪኬ አሰርት ሆኖ ይነግሩኛል። አንተ እንደዚህ ነህ፣ በቃ አንተን ስም ሰጣል፣ አንተ ኩንቴ ነህ፣ አንተ እንደዛ ነህ፣ አንተ ቶቢ ነህ፣ ያ ከሩት ጀምሮ የነበረው እና ይሄ የዘረኝነት ጥጉ እኔ አውቅልሃለሁ። ቤዚክሊ this is what I notice ከነዚህ ኦርጋናይዜሽኖቹ ዘረኝነት ሲባል ሰው እንደ አንድ እንትን ነገር ያወራል እና በጣም ስትራክቸራል ነው። ሬሲዝም is very systemic። በተለይ እንደዚህ ዩናይትድ ኔሽን ዋይት ኢንስቲትዩሽን ነው የምላቸው ነው የዩሮፒያን ዩኒየን ባለፈውም ጊዜ ወደ ሌሎች ነገር እንትን አልበልብዬ ነው እንጂ ኢጂፕትና ሱዳን ራሱ እዚህ ሩጠው የመጡበት የዛ የኮሎናይዜሽን ኢምፓክት ነው እና ኢትዮጵያ ደግሞ ያንን ነገር ሬዚስት አድርጋለች። ድሃም ብንሆን ምንም ብንሆን we have certain decorum። እሳቸውን ቅድም የተናገሩ ልቤን ያረካኝ ነገር በጣም የሆነ ነገር ተናግረዋል ያው እና ካውንተር አድርገዋቸዋል። ግን ምንድነው የመጠቃት ስሜቱ የእሷ የምትናገርበት እንትኑ የሆነ the same ነገር ነው እንትን የሚያደርጉት ኤርትራ የምናምን
at the end of the day አሁንም ወደዛ ወደ ቅድም right to responsibility to intervene ወደሚለው እሱ ላይ ነው ፕሮቴክት በሚለው ላይ ነው የሚያጠነጥነው የፋሚኑ የምናምኑ ሴንሴሽናላይዜሽን ናቸውና አሮጋንትነታቸው ነው ትንሽ በጣም እንትን ያደረገኝ ያው የእንግሊዙም ያለው the same thing in a different word ነው ዞሮ ደግሞ ያው ኢትዮጵያን ያገዝናት ነው ይሄንን እንትን ሰጠናታል ያው ሰፖርት እናረጋታ አገም ተቀማል አይደለ እንጂ ምን I don't know how to buy አንዳንድ አባባል አለ anyways ዶክተር ግዛቸው ጨምሩበት እሺ ዶክተር ግዛቸው ዶክተር ፍስሐ ሲናገር አድማጮቻችንና ተመልካቾቻችን የሚጽፉትን አስተያየት እያየው ነበር መናከዶ እንደነሱ ነጣወነን የተሰማንን መናገር ብንችል በጣም ጥሩ ነበር ስለነዚህ ሀገራትና አንዳንድ ወዳጆቻችን እንደናርገው የጨፈጨፏቸው ነው እርሶ ወደ ዩኬው ላይ እንግላንዱ ላይ ይመለሱበታል ኖርዌው ላይ አንድ ነገር ማንሳት ያስፈልጋል ብዬ አስባለሁ ዶክተር ፍስሐ ይሄ ኖርዌጂያን ሪፊውጂ ካውንስል የሚባለው NRC የሚባለው አሁን መንግስት ትግራይ ላይ ሁማኒታሪያን ወይም የሰብአዊነት እርዳታ ከሚሰጡ ድርጅቶች አንዱ ነው የነበረው ማለት ነው መንግስት ባለፈው ካገዳቸው ውስጥ አንዱ ኖርዌጂያን ሪፊውጂ ካውንስል የሚባለው የሰብአዊ እርዳታ ሰጪ አካል ነው ስለዚህ ከሀገር እንዲወጣም ተደርጓል ያ ኖርዌጂያን ሪፊውጂ ካውንስሉ ማለት ነው ስለዚህ ሪቨንጅም ይኖራል መላከዶም ዓለም አቀፍ ተቋም ናቸው እርዳታ ተቋም ናቸው ለረጅም ጊዜ እርዳታ ሲሰጡ የነበሩ ነው በተለይ ከኢትዮጵያ ጋር ከ2011 እንደ አውሮፓውያን አቆጣጠር ጀምሮ እስከ 2021 ላለፉት 10 አመታት ጥሩ ግንኙነት አለን ብሎ የሚያስብ የሰብአዊ እርዳታ ድርጅት ነው በብዛት ንጹህ መጠጥ ውሃ ላይ ሳኒታሪ ላይ ምግብ ላይ እና ትምህርት ላይ አግዛለሁ ሰራለሁ የሚል ነው ያው የሃይማኖት ሽፋኖችም ይኖራሉ በጎን በያዛቸው ኖርዌያን በሚያራምዱት የሃይማኖት አስተሳሰቦች ወይ የእምነት አመለካከቶች ነገር ግን እነዚህ እርዳታዎች ለ10 አመታት ሲሰጥ የነበረ ነው ባለፉት በተለይ 3 ወራት ውስጥ ከህዋቱ ቃል አቀባይ ጋር በጣም ክሎዝ ሪሌሽንሺፕ ካላቸው የእርዳታ ድርጅቶች አንዱ የኖርዌጂያን ሪፊውጂ ካውንስል እርዳታ ድርጅት ነው እና መንግስት እንግዲህ ያገኘውን መረጃ አግኝቶ ከሀገር ለ3 ወር ከእርዳታው እንዲቆጠቡ ተደርጎ ለ3 ወር ፍቃዳቸውን እንዳገዳቸው ይታወቃል እና እዚህ የዩኤን ሴኩሪቲ ካውንስል ወይም የፀጥታው ምክር ቤት የተባበሩት መንግስታት ላይ ሲመጡ ያንን የተሰበረ ቅስማቸውንም ከፍ ለማድረግ አንድ እቅድ ይዘው ነው የመጡት ስለዚህ ሪቨንጅ አለው ማለት ነው ተበቃይነት አለው ብዬ አስባለሁ እና ከቲንክ ወደ ጁላይ 30 አካባቢ ነው መንግስት ያገዳቸው እነሱ ወደ ኦገስት ወይም ነሐሴ አጋማሽ አካባቢ መግለጫ ሰጥተዋል በዛ ጉዳይ ላይ መንግስት ፍቃዳችን ተመለሰ እንመለሳለን የሚል ማለት ነው ስለዚህ ቀድሞም ከትነግ ጋር በደንብ ጥሩ ግንኙነት ያላቸው ናቸው ከኤርትራም ስትገነጠል የራሳቸው የሆነ የቮቲንግ ጨዋታ ከተጫወቱት ሀገራት መካከል አንዷ ኖርዌይ ናት እና ተደጋጋሚ የሆነ ብቀላዎችንም ማድረግ ይችላሉ አቋማቸውም ደግሞ ቀደም ስብሰባውን ከጠሩ ሀገራትም አንዱ መሆናቸውን አንርሳ ዩኬ ዩናይትድ ስቴትስ ኖርዌይ አይርላንድ ፈረንሳይና ኤስቶኒያ ናቸው ስብሰባውን የጠሩት ስለዚህ ቢያንስ ስብሰባውን የጠሩ ሀገራት በአንድ ፕሪቴክስት ተስማምተው ኢንቮኬት አድርገው ነገሮችን ሊያስኬዱ እንደሚችሉም መገንዘብ ይኖርብናል ስለዚህ ሀገራት በሆነ መንገድ በአንድ ሐሳብ እንዴት እንደሚመክሩና ሐሳባቸውን ለመሸጥ ደግሞ ወደ ፀጥታው ምክር ቤት እንደመጡ ነው የሚያሳየው ስለዚህ በተለይ አይርላንድ እንግሊዝ እና ኖርዌይ እና አሜሪካ የተለየ አስተላለፍ ብዙ ጊዜ የላቸውም እና ወደ ተመሳሳይ አስተላለፍ ያሉት ናቸው እዚህ አንድ ነገር ሲተነተን አሁን እግር ኳስ ሜዳ ላይ በረኛው ሩቅ ሊሆን ይችላል የአንደኛው ቡድን በረኛ ግን የራሱ ወገን ከተመታ ጥፋተኛው ማን ይሁን አያቅም መጥቶ የሚያግዘው የራሱን ጓደኛ ያግዛል ሌላው ላይ ይወጣልና እነዚህ እነ ኖርዌይ አይርላንድ ዩኬ እና ዩኤስኤ ሲጫወቱ ከማንም ጋር ይጣሉ መጥተው ተከሻቸው ላይ ሆኖ ሌላውን ከሚበቀሉ ሀገራት ናቸው በብዙ አሁን ጊዜው ስለማይበቃ ነው እንጂ በብዙ ምሳሌዎች ማንሳት ምንችላቸው ይመስለኛል በተለይ ከእርዳታ
መስጠት መከልከልና ከእርዳታው ጋር አብሮ የሚያቀርቧቸው ነገሮች እንዳለ ተገኝቶ የተከለከሉ ናቸው። ስለዚህ ያንን ሪቨንጅ ማድረግ ከፈለጉ እኔ በእንደዛ ነው ማያው መላክ ነው። አንድ እዚህ ጋር ልጨምር ቀሲስ እንደው በጣም ከፈቀዱልኝ ጊዜ ፕሊዝ ጋይ በጣም ጥሩ ነገር ነው ያነሳው ዶክተር። በጣም ኢትስ ቬሪ ኢምፖርታንት። እኔ የታየኝ ነገር ደግሞ ምንድነው ከዛው አንጻር ከሪቬንጁ አንጻር ያው እነሱ ከትንት ካሉ በኋላ እንዴት ተነካን ነው እንዴት አንድ ደሃ ሀገር የምንረዳት ሀገር እንዴት ተነካ አንድ ላይ አብረውብን ሲነሱ ይሄ ለኛ ትልቅ ትምህርት ሊሆን ይገባል። እኔ በጣም በቀደምለት ማነው ሙሴቪኒ አላቅም የሆነ ሀገር ብቻ 54 ኤንጂኦችን አባሯል። እኔ አሁን ሪኮመንድ ማደርገው የኢትዮጵያን ሶቨርኒቲ እና ኮምፕሮማይዝ የሚያደርጉትን እያንዳንዳቸውን መንግስት አሁንም ጠንከር ያለ እርምጃ መውሰድ አለበት። ምንድነው ይባለው ባለቤቱን ካላቁ አጥሩን አይነቀንቁ ይባላል። ለዚህ ነው አሁን እነሱ ሁማኒቴሪያን እንደዚህ ተደርገው ሁማኒቴሪያን ሄሮዎች ናቸው እንደዚህ ብለው የሚጮሁት። ነገ ጠዋት ያቁታል ኢትዮጵያ እንደዚህ ካደረገች ሌሎችም ደግሞ ኮንትሮል እናጣ ነው። እቺ መቼም ኢትዮጵያ ነች ብዙ ጊዜ እንትን የምትለው ያው የአፍሪካንም ልብ እንትን የምታደርገው ያንን ነገር እንትን አልፈለጉም። ስለዚህ በዚህም በዛም ብለው እየጨፈጨፉን ያሉት it is because of that። ለምን ተነካን? እኛ በቃ ሁሌ እንትን መሳሪያን ብናስተላልፍ ምን ብንልም don't touch us. We're privileged. We're providing you food. በቀደም የአሜሪካ ኤምባሲ የተናገረው condescending የሆነ እንትን it's disgusting. It is an insult to millions of people. They need to apologize. እና እነሱ ነገር አሁን government has to take responsibility እና የነሱ 7% ብሎ እንደዛ እንትን ያደረገው እነዚህ መንግስት has to ራሱን ማስከበር ብዬ ነው ማስበው። ሶሪ ትንሽ ተስላረከኝ በጣም ግሩም አሁን ቀደም ያልከው እኮ ነው የዩኤስኤድም 30% ኢትዮጵያውያንን እኛን የምንቀልበው ማለት ራስህን ምግብ የማትበላ እስከሆንክ ድረስ እኔ እንደፈለኩ ላረግህ እችላለሁ እንደማለት ነው። እና ይሄ ቅድም ያልከው ይሄ ዘረኝነቱ እኛን በነሱ እኩል ያለማየት ነገር ይሄ ኦብቪየስ ነገር ነው። እና አይ ቲንክ ኢትስ ጉድ ቻንስ ለኢትዮጵያ መንግስት ዊዝ ክሊን ስሌት እንደሚሉት ፈረንጆቹ ማለት በአዲስ መልክ ከዚህ ተለማማጭና ቦቲጫ ሳሚው ከነበረው የህዋት አይዲዮሎጂ ወጥቶ የኢትዮጵያ መንግስት በአዲስ መስመር ጠላትም ሳይሆን ግን ደግሞ ቡትሊከር የሚባለው ማለት ነው እሱንም ሳይሆን በእንግሊዝኛ ነው የሚሻለው። አንዳንድ ነገሮች በእንግሊዝኛ ሲገለጹ ይሻላሉ። እንደዛም ሳይሆን መቀጠል የሚችልበትን እድል አግኝቷል ባይ ነኝ። in a way ብዙ እንግሊዝኛ በዛን ይቅርታ ይደረግልን። ጥሩ እድል ነው። በዚሁ አጋጣሚ ጦርነት ጥሩ እድል አይደለም። ይሄን ያህል ችግር ከሌሎች ሀገር ጋር ጥሩ እድል አይደለም። ግን አንዳንድ ነገር ለመስራት ግን ጥሩ መስሎ ይታየኛል። መዓዛ እግዚአብሔር ይስጥልን። አደባባይ ሚዲያን ስለደገፉ ከልብ እናመሰግናለን። ከዚህ በኋላ የግድ መስማት ያሉብን ሀገሮች አሉ። እነሱን ሰምተን ነው የምንመለሰው። በተለይ የአሜሪካን ጉዳይ መስማታችን የግድ ይሆናል ማለት ነው። የአሜሪካን እንሰማለን። አብራችሁን ቆዩ። ይህን ዝግጅታችንን ሼር እንድታደርጉ እንጠይቃለን። Thank you, Mr. President. And let me begin by thanking those that have offered condolences to the victims of the evil and cruel terrorist act this morning at Kabul airport. It is much appreciated. And thank you, Secretary General Guterres, for your insightful and, as my Irish colleague said, however, disturbing briefing today. In our last session on Ethiopia and the situation in Tigray on July 2nd, the United States, Ireland, and the United Kingdom called for public discussion in the Council focused on protection of civilians. We called then for a negotiated ceasefire and unfettered humanitarian access. And we called more broadly for a national political dialogue that would be inclusive of all Ethiopians. Since then, no progress has been made on any of these fronts, none. As we have heard from the Secretary General, the military confrontation has escalated. The Ethiopian government has not responded positively to proposals for negotiations. Instead, it has publicly called for the mobilization of militia. The TPLF, meanwhile, has expanded its own military campaign into the Afar and Amhara regions. Ongoing TPLF military operations in these regions are displacing hundreds of thousands of civilians, and this too must stop immediately. Eritrean defense forces have re-entered Tigray.
and reports indicate that military alliances among armed groups and other regions risk sparking a wider war in Ethiopia. And instead of striving to create space for negotiations and for dialogue, leaders on all sides have used inflammatory rhetoric that is increasing polarization along ethnic lines. This is all gravely concerning to all of us. These developments are eroding the unity, the sovereignty, and the territorial integrity of the Ethiopian state. The United States is particularly concerned by reports of ongoing violence in the Tigray region and other parts of northern Ethiopia, including attacks against women and children. The Ethiopian government and the TPLF, as well as associated regional militias, must end the fighting now, allow humanitarian access, and move toward a negotiated ceasefire immediately and without preconditions. Eritrean defense forces, meanwhile, must refrain from further increasing or regionalizing the conflict. Today, I would like to focus on these three concerns: the dire humanitarian situation, the need for immediate negotiations toward a sustainable ceasefire, and the withdrawal of Eritrean forces. First, contrary to its public commitments, the Ethiopian government and regional authorities continue to cut off Tigray with limited entry of humanitarian goods or personnel. This withholding of humanitarian aid, particularly food, is leading to unnecessary death and untold human suffering. Last week, after repeated warnings, aid agencies ran out of food stocks in their warehouses in Tigray. This comes after all of us were told over the last 3 months about famine conditions in Tigray. Millions are at high risk of food insecurity in northern Ethiopia, and of those, hundreds of thousands are estimated to be at risk of starvation in Tigray. The heroes that are trying to fend off this starvation, the humanitarian workers, are, as we heard, being targeted and killed simply for providing aid to those who are in need. Despite a small increase in convoys and flights entering Tigray, we estimate that just 7% of the needed humanitarian supplies were able to reach Tigray over the past month. And that statistic is based on the World Food Programme's projection of what is needed and the Ethiopian government's own reporting on how many trucks have gotten through. And let's be clear, this shortage is not because food is unavailable. It is because the Ethiopian government is still limiting humanitarian aid and personnel, including land convoys and air access. We are troubled by disturbing reports that the Ethiopian government is intentionally withholding humanitarian assistance to starving Ethiopians, and these impediments to the movement of humanitarian supplies must be removed immediately, and trucks must be allowed to enter and deliver life-saving assistance to Tigray. If these impediments continue, large numbers of people will starve to death, and many more will die from disease. This council was very clear when we passed Resolution 2417 in 2018. The denial of humanitarian access and depriving civilians of objects indispensable to their survival is a violation of international humanitarian law and can constitute a war crime. Mr. President, council members, this is happening on our watch. The impediment to the movement of humanitarian supplies is not the only humanitarian crisis in the country. We are also alarmed by reports of reprehensible attacks against Eritrean refugees. One humanitarian worker was killed by TPLF forces in Amhara region last week, and humanitarians have observed the looting of NGO offices and warehouses by the TPLF, with the supplies being taken into Tigray. This is utterly unacceptable. These humanitarians are there to save lives. They must be protected. The trajectory of this conflict over the last 10 months demands continued Security Council action. Second, Mr. President, the United States remains deeply concerned about the role of Eritrea in fueling the ongoing crisis. The presence of the Eritrean Defense Forces in Ethiopia remains a significant barrier to ceasefire negotiations and to political resolution of the conflict. The evidence is overwhelming that Eritrean Defense Forces engaged in a pattern of serious human rights abuses in Tigray. So earlier this week, the United States designated
the EDF's Chief of Staff Major General, pursuant to U.S. Executive Order 13818, which builds upon and implements the Global Magnitsky Human Rights Accountability Act. To avoid additional measures from the United States, the EDF must immediately and permanently withdraw from northern Ethiopia. And this leads to my final point. With all this suffering and this instability, it is clear that the fighting and abuses by all parties to the conflict must cease. Negotiations for a ceasefire and political discussion on a way forward must commence immediately. Given this magnitude of unspeakable suffering, the Security Council has come together, and I think we are making clear to all parties to this conflict, there is no military solution. I want to reiterate the Secretary General's call today for all parties to the conflict to halt offensives, come to the table without preconditions, and negotiate a lasting ceasefire. Without the Ethiopian government and the Tigray People's Liberation Front's commitment to both unimpeded access and a negotiated ceasefire, the fighting will continue, more civilians will die. So the United States welcomes your personal engagement, Mr. Secretary General, and your leadership to initiate dialogue to a resolution of this conflict. To this end, we encourage you to work closely with the African Union and with regional and international partners with the full backing of this council. Let me conclude by saying the United States is committed to supporting the people of Ethiopia and of the wider region as they work to resolve these challenges, as they work to overcome current divisions. The ties between the United States and Ethiopia are deep and historic. There is a reason Ethiopia is the largest recipient of U.S. humanitarian and development assistance in the world. We stand with Ethiopian people. They deserve to live in peace with each other and to lead healthier, more resilient, and prosperous lives. Thank you, Mr. President. We stand with the people of Ethiopia, with the Ethiopian people. States, the statement. No, Yalut. Well, we also stand with the people of the United States. We are not happy with the Biden government. I think ይህንን በደንብ ግልጽ አድርገን ነው መነጋገር ያለብን። ዛሬ ያለንን ቅሬታ ሀሳቦች ሁሉ የምንገልጸው የባይደን ገቨርንመንት ላይ ነው። በነገራችን ላይ በጀነራል በጠቅላላው ዩናይትድ ስቴትስ እያሉ መጻፍ፣ አሜሪካ እያሉ መጻፍ ተገቢ አይሆንም። ያለውንም ሁኔታ በትክክል ለመግለጽ ስለማይመች ችግር ያለን ከባይደን ገቨርንመንት ጋር ነው። ብዙዎቻችን ኢትዮጵያውያን እኔን ጨምሮ ቮት ያደረግንለት የባይደን ገቨርንመንት ነው። በሚያሳዝን ሁኔታ ጸረ ኢትዮጵያ የሆነ አቋም ይዞ የመጣው ይህን በጣም ግልጽ ማድረግ ያስፈልጋል። አንደኛ እዚህ አሜሪካን ሀገር ያላችሁ ኢትዮጵያውያንና አሜሪካውያን ይህን የመናገር ሙሉ መብት እንዳላችሁ ምንም ጥርጥር ሊገባችሁ አይገባም። ሁለተኛ በተለይ አሜሪካዊ ዜግነት ያላችሁ ትውልደ ኢትዮጵያውያን በሙሉ በዚህ በአሜሪካ ምርጫ ላይ የፕሬዝዳንቱ ሳይሆን ቁልፍ የሆኑ ቦታዎች ላይ ለውጥ ልናመጣ የምንችልባቸው አትላንታን በመሳሰሉ ቦታዎች ላይ የኢትዮጵያውያን ቁጥር ተጨምሮበት ለመጀመሪያ ጊዜ የዲሞክራቲክ ሴኔተሮች ወደ ማነው የተወካዮች እንዲገቡ ያደረገው የኢትዮጵያውያን ድምጽ መሆኑን የምታውቁት ጭምር ነው። ይመጣል ከሁለት ዓመት በኋላ ምርጫ፣ አንድ ዓመቱ አልቋል። ኦልሞስት ሁለተኛ ዓመት እየመጣ ነው። ስለዚህ እዛ ላይ በደንብ ስራ መስራት እንችላለን። ለማንኛውም የአሜሪካ መንግስት ተወካይ አምባሳደር፣ ምክትል አምባሳደር የተናገሩት ዛሬ ቁርጡን ነግረውናል ብዬ ነው የምገምተው። ሌሎቹ ዳር ሲል የነበሩትን ነገር ሁሉ ፍርጥርጥ አድርገው አስቀምጠውልን ነው ያለፉት። ይሄን የሚናገር የባይደን መንግስት ዛሬ ጠዋት ራሱ በፈጠረው ሜስ አይሲስ ካቡል አየር ማረፊያ ላይ አደጋ አድርሷል። በጣም ሼምፉል፣ በጣም አሳፋሪ የሆነ አድሚኒስትሬሽን ነው የባይደን አድሚኒስትሬሽን። ኢትዮጵያ ላይ ይህን ለመናገር ግን ኦዳሲቲ they have ይህንን ለመናገር በእውነቱ በዚህኛ ጀዳ ዲያቆን ዶክተር ግዛቸው ካንተ ሊጀምር የዛሬ ጠዋቱን የካቡልን አደጋ ሪፖርቱን ባጭሩ ንገረንና ወደ ዶክተር ፍስሐ አልፋለሁ። አመሰግናለሁ መላከዶም። እንግዲህ ለ20 ዓመታት ያክል ሰላም አስከብራለሁ ብሎ
የሲኤንቢሲን ኒውስ እያየው ነበር። እንግዲህ ለ20 ዓመታት ሲሰራ ከነበረበት ከአፍጋኒስታን ካቡልን ጥሎ ከወጣ እንግዲህ ቀናት ተቆጥረዋል። አሁን ዛሬ የፔንታገን ወይም እዚህ ዩናይትድ ስቴትስ ቨርጂኒያ የሚገኘው መስሪያ ቤት እንደተናገረው የ24 ሰዓት ሪፖርት አውጥቷል እና ወደ 13400 ሰዎችን ከካቡል እንዳወጣና ወደ 91 ሚሊተሪ ካርጎ ኤርክራፍቶችን ተጠቅሞ እንዳወጣ ይነገራል። ወደ 60 የሚሆኑ ሰዎች እንደሞቱ ነው የሚነገረው። ወደ 140 ሰዎች ደግሞ ተጎድተዋል ነው የሚባለው። ወደ 13 የሚሆኑ የአሜሪካ ጦር ኃይሎች ሰራተኞች ወይም ሚሊተሪ ሰዎችም እንደሞቱ እየተነገረ ነው ያለው እና ከዛው ከካቡል አይሮፕላን ጣቢያ አጠገብ አጥፍቶ ጠፊዎች ባፈነዱት ነው የሚባለው። እሱም እንግዲህ አሜሪካ የምትናገረውን ማመን ምናልባት ይከብዳል። እኔ ሽመልስ አብዲሳ ስለ ኢትዮጵያ ደረቱን ነፍቶ ሲናገርና አሁን ደግሞ አሜሪካ ስለ ሁማኒታሪያን እና ለሌላ ሀገር አስባለሁ ብላ ስትናገር ማመን በጣም በሚገርም ሁኔታ ነው። በተለይ የዲሞክራቲክ ገቨርንመንቶች የሚናገሩት በሌላ ሀገር ላይ የሚወስኗቸውን ነገሮች ማመን በጣም የሚከብድ ነው። ስለዚህ ይሄ አደጋ ደርሶባታል። ከዚሁ ጋር መራኬዶ ማንሳት ያለብን ሁሉም ተናጋሪ ንግግሩን ሲጀምር የሚገባ ነገር ነው። የተሰማውን የሞተውን ሰው ሀዘን ገልጦ ነው ዛሬ የጸጥታው ምክር ቤት ላይ ንግግር ሲጀምሩ የነበሩት ማለት ነው እና አሜሪካ ይህን ያክል አቴንሽን ትፈልጋለች። ይህን ያክል ለሞተባት ሰው አቴንሽን እንዲሰጥ ታደርጋለች፣ ከመስጠትም ትጀምራለች። ሁሉም ሀገራት ያንን አድርገዋል። እኚህ የአሜሪካውም ተወካይ ራሳቸውም ከመናገር የራሳቸውንም ሀገር ላይ የደረሰውን ነገር ከማውገዝ ነው የጀመሩት። በዚህ ያክል ሰው ሞቷል። በጣም የሚያሳዝን ነው። ለሞቱት መንግስተ ሰማያትን ያወርሰልን ማለት እንፈልጋለን። ነገር ግን ሀገረ እግዚአብሔር በሆነች በኢትዮጵያ ጉዳይ ላይ ደግሞ ይህን ያክል ሀገራትን አስተባብረው እነሱ እንደ ቴሮሪስት ኦርጋናይዜሽን ብሎ ገቨርንመንቱ ወይም መንግስት የወሰነውን ትቶ ከቴሮሪስት ኦርጋናይዜሽን ጋር አብረው ሀገራትን እንደዚህ የሚያስተላልፉበትን ሁኔታ ስንመለከት ከዚህ በፊት እስራኤል ላይ ሐማስን ያገነገነው አሜሪካ ነው ሲባል እንሰማለን። አሁን እዚህ ብዙ ሙቪዎችም ተሰርተዋል አይደል? አፍጋኒስታን አካባቢ አይሲስንም ሲያሰለጥን የነበረ ቢንላደንን ጨምሮ ሲያሰለጥን የነበረ የዩናይትድ ስቴትስ ኦፍ አሜሪካ መንግስት ከጀርባ አለበት ሲባል ሰምተናል እና ሀገራት ቀና እንዳይሉ በተለይ በኢኮኖሚ ይሄ ዌስት እና ኢስት ብሎክ በሚባለው ወይም ምዕራቡና ምስራቁ በተለይ ምዕራቡ ሀያላን ሆነው እንዲቀጥሉ ወይም አሜሪካ የዓለም ሀያል ሀገር በሁሉም ነገር ሆና እንድትቀጥል ከሚመኙት ሀገራት አንዱ አሜሪካ ነው። እንግዲህ እርዳታዎችም እጅ መጠምዘዣዎች ናቸው። እነ ዩኤስኤድ ሲያደርጉ የነበሩት ይህንን ነው እና ሰውየው ሲናገሩ የነበሩት ሰሞኑን ሳማንታ ፓወር መጨረሻ አካባቢ ላይ ከጻፈችው ጋር በተቃራኒ ነው። ኢትዮጵያ ውስጥ የምግብ ችግር የለም፣ ይህን ያክል ምግብ በዚህ አይነት መጋዘን ጎብኝቻለሁ፣ አይደለም ትግራይን ሌላውንም ክልል ለመመገብ የሚበቃ ምግብ አለ፣ አክሰስ ነው የታጣው ብላ መጨረሻ ላይ ደግሞ ብላ ሲያቀታት አሁን ሰሞኑን ባለፉት ሳምንታት ትዊት ባደረገችው መራኬዶን ካለ ቴክኒክ ክፍሎቹ ያሳዩናል። ቲፒኤልኤፍ ሁማኒታሪያን አክሰስ እንዳይደረግ አድርጓል ብላ መጻፍ ጀምራ ነበር በዚህ አንድ ሳምንት ውስጥ ማለት ነው እና ከዛ ጋር ይጣረሳል። ምናልባት የአሜሪካ በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ይመስሉኛል ዛሬ እሳቸውን ነበር ኤክስፔክት ያደረጉት። እሳቸው የጻፉትን ያነበቡ ይመስለኛል እኚህ ሰው ማለት ነው እና ከሚያነቡትም ከራሳቸው ጋር በደንብ አልታዋደም። እዚህ በስነ ልቦና ምንድን ነው የሚባለው ድናያል የሚባል ነገር አለ። እውነትን ለመካድ የስነ ልቦና ቀውስ ሲያጋጥም ድናያል የሚሉት አለ እና በድናያል ተውጠው እውነቱን በደንብ እየካዱ በእውነት አስመስለው የቀደመውን ነገር እያወሩ መወገዝ ያለበትን መኮነን ያለበትን ሳይኮንኑና ሳያወግዙ ራሳቸው ትርፍ የሚያገኙበትን እኛ አሸንጉልት መንግስት ሊቀመጥላቸው የሚችልበትንና የአሜሪካን ፎረን ፖሊሲ ወይም የአሜሪካን ፎረን ጂኦፖለቲክስ ኢንትረስቱን መጠበቅ በሚቻልበት መንገድ የኢትዮጵያ ገቨርንመንት ወይም አሁን ያለው መንግስት ምናልባት ከአሜሪካ መንግስት ወይም ከዚህ ከጆ ባይደን አስተዳደር ጋር በደንብ የተሳለጠ አይመስለኝም። ከአንድም ሁለት ጊዜ ልዩ መልእክተኛው ኢትዮጵያ ሄደዋል። በኋላ ላይ እንመለከታለን። ኬንያ ላይ እጅ መጠምዘዝ ሰርቶ ይሁን አይሁን ኬንያ ድረስ ደርሰው ዩናይትድ አረብ ኤሚሬትስ ደርሰው
ኢትዮጵያን ባለፈው እሳቸው በጀፍሪ ፈልትማን በሄዱበት ጊዜ የኢትዮጵያው ጠቅላይ ሚኒስትር ደግሞ ወደ ቱርክ ጉዞ እንዳደረጉ እናስታውሳለን እና ስለዚህ አቋማቸው በውጪ ፖሊሲ ያላቸው በተለይ ከ1948 ከወርልድ ዋር 2 ጀምሮ ያላቸው አቋም ሀገራትን በጂኦፖለቲክስ ማንበርከክና ካስፈለገ ደግሞ በሚሊተሪ ኔቶን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን ተጠቅመው ሀገራትን ማንበርከክና ለራስ ማስገዛት የሚል ነገር ነውና እንደሚታየው እውነት ለመናገር ይህን ያህል ሞት ይህን ያህል ኬዮስ 20 ዓመት መከራ ካደረሰች በኋላ የራሷ ቀደም አንድ ሰው ሲጽፍ አይቻለኝ ሳምራዊት ትመስለኛለች የራሷ አሮባት የሚል ይመስለኛል እንደዚህ ሰዎች ከአውሮፕላን ድረስ በሚያሰቅቅ ሁኔታ ከሀገራቸው በሰቀቀን እየወጡ እንደዚህ እስከሚሞቱበት ደረጃ ድረስ ያደረሰውን የ20 ዓመታት ጥፋታቸውን አሁን ሚሊተሪያቸውን ከአፍጋኒስታን አውጥተው የሆነ ሀገር ማድረግ ብቻ ስለሚፈልጉ ሩጫው ለዛ ይመስላል ግን በብዛት በድናያልና በውሸት የተሞላ ነው ምናልባት ዶክተር ፍስሐ ወደም ጨምርበታል ጥሩ ነው ተረሳ እሺ ወንድሜ በጣም ትልቅ ነገር ነው ያነሳው በጣም አንዳንዴ ቅድም ቀሲስም የተናገሩት ኦዳሲቲ ደሞራል የኔን ሞራል ኬታ አመጡት ያኮ ነው በጣም የሚያበሳጨው ፓርት ምንድነው ፓወር ስላላቸውና አንተ ስላሉ እነሱ የሚሉትን ነገር በቃ 10 ጊዜ እየደጋገሙ በሚዋሹት በዲናያል ውስጥ እንዳሉ ነው አሁን ሞር በተለይ የገባን የመጣን ይመስለኛል በተለይ ዴሞክራሲ ሲባል ድሮ እኛ በቃ ኢትዮጵያውያንን ክርስቲያኖች ነን ሙስሊሞች ነን ይወደናል ህዝብና እንደዛ ብለን የምናስበው ነገር ግን አየናቸው ምን ያህል በሰው ደም እንደሚነግዱ እና ምን ያህል ውሸትን ወደ እንትን ቀይረው የሰውን ህልውና ያገርን ህልውና የሚያክል ነገር ዲስትሮይ እንደሚያደርጉና ከ60 ሺህ በላይ አፍጋኒስታንና ፋሚሊዎች ናቸው ያለቁት እነሱ በጣሉት ቦምብና በተለይ ኦባማ ባደረጉት እንትን የነዛ ሰዎች ያው የነሱ ነፍስ ይማር እነሱ ነፍሶች አይደለም ወይ የሰው ልጆች አይደሉም ወይ የተፈጠረው ካታስትሮፊ የነሱ ኢቪል የሆነ ሆስታይል ፎሬን ፖሊሲ ነው ቅድም ዳቆል ታነሳው እንደሞከርከው ሆስታይል የሆነ ፎሬን ፖሊሲ ነው ኮንቲኒየስሊ ደግሞ ፌል ያደረገ ነው ዲሲዥን ሜክ በጣም በሚገርመኝ ሁኔታ የዴሞክራቶች ዋር ሞንገሪንጎች ናቸው ሊቢያን እንደዛ ጎትጉቶ እንትን አደረጓት ያው አሁን ዛሬ ያለንበትን ሜስ ታያላችሁ እነ ብሊንከን ደሴም ከክሊንተን ጊዜ ጀምሮ የነበሩት ባይደን ራይዝ እንደገና ደግሞ ማነች እቺ ራሷ ክሊንተን ራሱ እነሱ ናቸው የሊቢያን የሲሪያን እንደገና ደግሞ አሁን የመንን እንደዛ አድርገው ያ ሁሉ ካዡአልቲ ይጎ እነዚህ ናቸው እንግዲህ የዓለምን ህይወት እንትን እያደረጉ ተመልሶ ደግሞ ለኛ ስለ ዲሞክራሲ ይነግሩናል ስለ ፍትህ ስለ ነፃነት እንትን ይሉናል እና ይሄንን ነገር በጣም ነው መመርመር ያለብን እኔ ከአሜሪካው ንግግር አንድ በጣም ያየሁት ነገር ምንድነው በጣም አሮጋንት ነው ኦብቪየስሊ ታወቀ ነው ዲስሚሲቭ ነው ደግሞ አይታችሁ ከሆነ ኮምፕሊትሊ ኢትዮጵያ መንግስት በቃ ሪኮግናይዝ ማድረግ አልፈለገም ምርጫው እንደዛው ሰው ወጥቶ እንትን እንዳደረገው ምን ያህል ልቀት ምንም አላደረገም የኢትዮጵያ ህዝብ ዩኒላተራል ሲዝ ፋይሩ ራሱ ምንም በቃ ኢትስ ናቲንግ ምክንያቱም እነሱ የሚፈልጉት ምንድነው የኢትዮጵያ መንግስት መቀየር ይፈልጋሉ ሬጂም ቼንጅ የሚለውን ነገር ማሳካት ይፈልጋሉ ኢሳያስንም ከዛ አባረው አብይንም ከዛ አባረው የሚፈልጉትን ቅድም ቡት ሊከሮችን ማስቀመጥ ይፈልጋሉ sorry to use this word እንደዛ አይነት ነገሮችን ምክንያቱም ምንድነው they would have been quiet የሚፈልጉት ምንድነው እነሱ strong enough to control his own people weak enough to be influenced የሚባል ነገር አለ እንደፈለጉ ከውጭ የሚያሽከረክሩት ነገር ግን ህዝቡን እንደዛ እንደ ልክ ወያኔ ሲያደርግ እንደነበረ ምን ጉዳያቸው አይደለም ያኔ በቀን 600 700 ሰው ሲገደል they don't care they didn't say anything መጥተው እንደገና የኢትዮጵያና ሶማሊያን ሄዶ ወንድም ሲባላ እነሱ ጉዳያቸው አይደለም ምንድነው የሚፈልጉት ያ ቅድም የተባለው ስትራቴጂክ ኢንትረስታቸው ብቻ ነው አሁን ግን ምንድነው የዶክተር አብይ አካሄድ አላማራቸውም ሲምፕሊ ፑት ይሄ ምንድነው የሆነ አንድ በግሩፕ ዳይናሚክ ላይ ሱፐር ኦርዲኔት ጎል የሚባል ነገር አለ እነሱ ያዘጋጁልን ወጥመን ምንድነው ኦብቪየስሊ ኢትዮጵያ በዚህ በኮን በተዘረጋው ኢትኖ ፌደራሊዝም ፖሊሲ በዚህ ካንሰረስ በሆነ ፖሊሲ TPLF ሲያራምደው በነበረ ይባላሉ ብለው ኦብቪየስሊ ብዙ ሩት ኮዙ እሱ ነው አሁንም እና ነገር ግን ይሄ ከ3 ዓመት በፊት ጀምሮ የመጣው የዶክተር አብይ እንትን ቀስ በቀስ ያቺን ነገር ሽፍት እያደረጋት ነው ይባስ ብሎ ደግሞ አሁን ኢትዮጵያ በቃ ተፈረካከሳለች በዚህ ጦርነት TPLF እንደዚህ መጥቶ እንትን ያደርጋል ምናምን ብለው ሲያስቡ ህዝቡ አንድ ላይ ቆመ ይሄ ነገር ራስ ምታት ሆኖባቸዋል አሁን የሚያርጉት ቅድም ጉቴሬዝም የተናገረው ከተታወጀ እሱ ነገር እንደ ኢትዮጵያን ብሎ ሰው መቆሙ
ጭራሽ የሆነ ነገር ለቆባቸዋል እና እንዴት ምክንያቱም የዘሩት መርዝ ስራ ላይ ያዘም እግዚአብሔር ይመስገን ብለሲንግ እንድስጋስ የሚባል ነገር ጦርነት ማንንም አይፈልግም ነገር ግን ይሄ ወጣቶቹ አረንጓዴ ቢጫ ቀይ ለብሰው ሲያለቅሱ ሳይኔ አምላክ በእግዚአብሔር ሆይ ቻገር እውነትም በቃ የፈለገ ነገር እንትን ያለ እንጂ somehow bounce back ታደርጋለች በዚህ ሰዓት ግን እኛ መንቃት ያለብን ምን ያህል ካልኩሌተር ሆነው ያንን ሪጅን ሊያምሱ እንትን እንዳደረጉ መገመት አለብን ሌላው ደግሞ ሱዳንን እንዴት አድርገው ፕሮፕ ያረጋጓት እንደሆነ እወቁ ሱዳንን አሁን በቃ እሷ ያቺ ሰማንታ ፓወር ባለፈው ሄዳ ከፕራይም ሚኒስተሩ እንደዚህ አርጎና እኛ ጋር ስትመጣ ደግሞ አፍንጫሽ ላሽ ምናምን ተብሎ ይሄ በቃ አም ሶሪ ቲቪት ነገር አይደለም ግን አም ሶ ሃፒ ዶክተር አብይ እንደዛ በማድረጉ አንደኛ የእርዳታ ሰራተኛ ነች ፕሮፋይሏን ጠብቃ ማግኘት አለባት ሁለተኛ ደግሞ ፊልድ ማንም ሲመጣ ዶክተር አብይ እንደዛ ማድረጉ ዛሬ ደግሞ የማን ነው የሱዳኑ ኬር ሲመጡ ዶክተር አብይ አውሮፕላን ሄዶ እንትን ያለው ሳልቫኪር ሲመጣና የደቡብ ሱዳኑ እና እቺ አፍሪካን እቺ ድሮ እነ ሳንካራ እነ ያቺን ነገር የሉቡምባ ለኳሜን ኮርማ የአፍሪካ ዩኒቲ እንትን የሚያደርጓትን ነገር አይፈልጉምና ዶክተር አብይ ቅድም ሱፐር ኦርዲኔት ጎል ያልኩት ነገር ምንድነው እኛ ስለዘር እዛ ኤትኒክ ፌደራሊዝም ሰው ኦሮሞ አማራ ትግሬ ጉራ ተብሎ እንትን ሲባል በዛ አይደንቲ ብቻ ከምትቆም አሁን አፍሪካኒዝም የሚለውን ነገር ይዘው ሲመጣ እንኳን የከዘር ኢትዮጵያ የሚለውም ነገር እየተዋጣ ይመጣል ስለዚህ you start looking at the bigger picture የሪጂናል ኢንተግሬሽን ያ ደግሞ ምንድነው በቀላሉ እጅ መጠምዘዝ አይቻልም የሬድሲን ፖለቲካ መልሶ ዶሚኔት ያደርጋል የሚለው ነገር አለ የኢጂፕት ነገር አለ የግርድ ነገር አለ ሶ ይሄ ሁሉ ኮንቭሉትድ ሆኖ ምንድነው አሁን እቺ ባቄላ ካደረሽ አትቆረጥም የሚል ነገር ይመስለኛል እና now or never approach ይተቀሙ ይመስለኛል ጠንክረን መቆም አለብን ብዙ አሁን ኢኮኖሚክ ሳንክሽን ሊመጣ ይችላል የተለያየ ነገር እንትን ሊያደርግ ይችላል to the extent ያንን ነገር አስረዘምኩኝ but we need to be very alert ልጆቻችን አንቅተን ለሚወጣው ነገር መዘጋጀት አለብን ባይነኝ ነው ሶሪ በጣም ግሩ ነው በጣም ምንም ይቅርታ መጠየቅ አያስፈልግህም የዛሬው አላማችን ይሄ ነው በየሳምንቱ የሚመጣ ነገር አይደለም እኮ አይደል የሴኩሪቲ ካውንስሉ ስብሰባ በየሳምንቱ የሚመጣ አይደለም የኢትዮጵያ ጉዳይም ደግሞ በየአመቱ አሁን ያለንበት ታሪካዊ ሂደት ላይ አንኖርም ይሄ ከባድ ጊዜ ነው ታሪካዊ ጊዜ ነው ይሄንን የምትከታተሉ የአደባባይ ሚዲያ ቤተሰቦች ምናልባት በአንድ በኩልም ካየነው በዚህ ታሪካዊ ጊዜ ላይ በመፈጠራችን ራሳችንን እንደ እድለኛም እንደ እርግማንም ቆጥረዋለሁ ምክንያቱም እንደ እድለኛ አድርጌ ቆጥረዋለሁ ለአረጋት የምችላት ነገር ካለች ለማድረግ ሞክራለሁ እንደ እርግማንም ቆጥረዋለሁ ምክንያቱም ይሄ ነገር ብዙ ጊዜ በሽታ ነው የሚሆነው እውነቱን ለመናገርና ቀድምም ያነሳውላችሁ ምናልባት ሰሞኑን ለምን እንደጠፋ ነው የሚለው በዛው ይሄንኑ መልሶ ማለፍ ያስፈልጋልና አንዳንድ ጊዜ ነገሮች ከአቅም በላይ ይሆናሉ ሰሞኑን አደባባይ ሚዲያ ጠፍታችኋል ለምን ጠፋችሁ ትሉ ነበር አንደኛው ምክንያቱ ስላመመኝ ነውና ሌላ ምንም ምክንያት የለውም በእውነቱ ያሉት አገራችን ላይ ያሉ ችግሮች የምናያቸው ነገሮች ከአቅማችን በላይ ሲሆኑ ምን ይሆናል በሽታ ነው የሚሆነው አንዳንዱ ነገር ሶልቭ ማድረግ ሲያቅትህ ሪሊ ለእያንዳንዳችን ሸክም ይሆናል ወገባችን ሊያጎጥና ሊሰብር የሚደርስበት ጊዜ አለ ለማንኛውም በእግዚአብሔር ቸርነት እናልፈዋለን ይሄ የግል ጉዳይ ስላልሆነ ወደዛ ውስጥ አንመጣም የአሜሪካን ጉዳይ ጥሩ አድርጋችሁ ጠቅሳችሁታል ከአሜሪካ መንግስት ጋር እንካ ሰላምቲያ ገብተን ወይም ደግሞ ጦርነት ገጥመን የምናሸንፈው እንዳልሆነ የታወቀ ጉዳይ ነው የኢትዮጵያ መንግስትም የኢትዮጵያ ህዝብ እንደዛነ ፍላጎት የለውም የአሜሪካ ህዝብ እና የአሜሪካ መንግስታት የኢትዮጵያ ወዳጆች ናቸው የባይደን መንግስት አሁን የያዘው የዲፕሎማሲ ግን አፍራሽ ነው ማቭሪክ የሚባሉት ጆን ማኬን ቶኒ ብሊንከን በኦባማ ተመርጠው በቀረቡ ጊዜ የተናገሩትን ነገር ትናንትና ያሳየነው ቪዲዮ የምታስታውሱት ይመስለኛል ባይደን በ40 ዓመት የምክር ቤት ቆይታቸው ነው ያሉት ፕሬዝዳንት ከመሆናቸው ፊት በ40 ዓመት የምክር ቤት ቆይታቸው የውጭ ጉዳይን በተመለከተ በሙሉ የወሰዱት ውሳኔ ስህተት ነበረ ብለው የተናገሩት 40 ዓመት ለምሳሌ የውጭ ጉዳይ ፖሊሲ የሚባለው የኢራቅ ላይ ጦርነት ውስጥ መግባት የአፍጋኒስታኑ የሌላው ሜሳፕ በሙሉ he was always on the wrong side of history always on the wrong side of history ጆ ባይደን
በውጭ ጉዳይ ፖሊሲያቸው የእሳቸው ሰራተኛ ለረጅም ጊዜ ሰራተኛ የነበሩት አንቶኒ ብሊንከን አሁን የውጭ ጉዳይ ሚኒስትሩ ሴክሬታሪ ኦፍ ስቴት እሳቸውም የሱዛን ራይስ ፕሮዲጄ ምን ማለት ነው? ሱዛን ራይስ ኮትኩተው ያሳደጓቸው የሱዛን ራይስ ፕሮዲጄ ተመሳሳይ የህወሓት አፍቃሪ ከህወሓት ጋር ሽኮለሌ ሲሉ የነበሩ ሰው የውጭ ጉዳይ ፖሊሲያቸው a failure always ሳማንታ ፓወር በጉልበት የሚያምኑ በነገራችን ላይ ትውልድ አየርላንዳዊ ናቸው። ሳማንታ ፓወር የተወለዱትም እዚህ አሜሪካን ሀገር አይደለም፣ እንደ ማንኛቸውም ስደተኛ ናቸው ማለት ነው። በኋላ ላይ አሜሪካ ዜግነት ያገኙ ናቸው። የውጭ ጉዳይ ፖሊሲያቸው very bad ምን አይነት የታሪክ ግጥምጥሞች ነው የሚለው እነዚህ ኮከቦች አንድ ጊዜ የሚገጥሙበት ሁኔታ አለ። የተለያዩ ኮከቦች አንድ ላይ ሲሜትሪ ፈጥረው በብዙ ጊዜ የሚገናኙበት ብለው በዚህ በአስትሮኖሚ የሚናገሩት ነገር አለና ጸረ ኢትዮጵያ ኮከቦች አንድ ላይ የገጠሙበት ጊዜ ነው ለኔ ዶክተር ፍሳሁን የሚታየኝ። የአሜሪካ ፎሬን ፖሊሲ እንደዚህ ያለ መጥፎ በሆነ ሁኔታ ላይ ያመጣበት የኔ ፍርሃት ልናገር ቀጥሎ ወደ ራሽያ እና ቻይና ከዛም የኛን አምባሳደር ወደ መስማት እንድናልፍ ማለት ነው። የኔ ፍራቻ አፍጋኒስታን ላይ የገጠማቸውን ኢንተርናሽናል ውድቀት ዓለም አቀፋዊ የፖለቲካ ውድቀት ለማስረሳት ምንም ነገር ያደርጋሉ ብዬ የሚል ስጋት አለኝ ኢትዮጵያ ላይ። ውሸት ያደርጋሉ በእውነቱ ግን እንደዛ ስጋት ነው ያለኝ። ምክንያቱም የአሜሪካው ድምጽ ሰጪ ከአፍጋኒስታን ላይ አይኑን አንስቶ የሆነ የሚያሳርፍበት ሀገር ይፈልጋሉ። አንድ ጀነራል ማናቸው እንደውም የኔቶ አለቃም ሁሉ ሆነው ነበር በኋላ አሜሪካ ጀነራል ሲናገሩ አሁን ከስልጣን ከወረዱ በኋላ ኢራቅ ልትመታ ስትል ሌላ ማንም የሚያውቀው አልነበረም። የፕሬዝዳንቱ ትልቅ ባለስልጣናት ራሳቸው ያውቁ ነበር። ማነው ፔንታገን ሲወስን ኖበዲ ኒው ነው የሚሉት በቃ። እና ምንድን ነበር የነበረ ሁኔታ ብለው ሲናገሩ we should do something ነበር የሚሉት ያኔ። we should do something ምንድን ነው ያ anything ብቻ እንስራ የሆነ ነገር። ኢራቅን በዛ ባለ ሁኔታ ወስደው በሚያሳዝን ሁኔታ ጦርነት ከተው ያን ሁሉ ሜስ ፈጠሩ። እና አሁንም ሳስበው እኔ የባይደን ገቨርንመንት ኢትዮጵያውያን በምንችለው ሁሉ መጮ ካልጀመረን I think ነፈራለሁ ኢትዮጵያ ላይ የሆነ ነገር ለማድረግ ይሞክራሉ ብዬ ገምታለሁ። ይሄንን የሚያደርጉት የአሜሪካ ድምጽ ሰጪ ቮተር የአሜሪካ ድምጽ ሰጪ አይኑን ከኢራቅ ላይ አንስቶ ወደ ሆነ ቦታ መውሰድ አለበት። ወደ ሆነ ቦታ ኢትዮጵያ ባስኖር የእውር ድንብራቸው ኢራንን ወደ መምታት ሁሉ ሊሄዱ ይችላሉ። አሁን ባለው ሁኔታ ግን የኢትዮጵያን ጉዳይ የበሰለ ዳቦ አይነት ነገር ነው ፖለቲካ ቋንቋ ካየነውና እንደዚህ አይነት ስጋት አለኝ። ዶክተር ፍሳ ቀጥሎ ዶክተር ብዛቸው በጣም እኮ ያ you've nailed it ምንም ይሄ unfounded የሆነ እንትን አይደለም። በቃ ዶቶችን ኮኔክት እያደረጉ ነው። this is exactly what we're scared of እና በጣም እኔ እዚህ ላይ ብዙም የምጨምረው ነገር የለኝም። በጣም የሚያስፈራ እንትን የሚያደርግ ታይም ላይን ያለ ነው። ፕላስ ደግሞ የነሱ ፎሬን ፖሊሲ ይሄ ኢትዮጵያ ላይ በጣም ከድሮም ጀምሮ ያራምዱት የነበረው ሆስታይል የሆነ ፎሬን ፖሊሲ ነው ያላቸው። ከሲንጀር ወደ ኋላም ተመልሰን ከካርተር ጊዜ በምናይበት ሰዓት ላይ የሚፈልጉት ምንድነው? መጠቀሚያ ሆኖ ያገኙት ወያኔ ነው። በእነሱ ጊዜ ኢትዮጵያን እንደዛ ያዋረደና እንትን ያደረገ እነሱ ስር እንደዛ አድርጎ ሀገርን በትልቅ ነገር አዋርዶ በኤትኒክ ፌደራሊዝም ሀገርን ኢትዮጵያን የምታክል ትልቅ ሀገር እንደ ተበጫጭቃ እንትን አድርጋ ዛሬ ለዚህ ሁሉ ውድቀት የዳረገን በእነሱ ፖሊሲ በመመራት ነው። እነሱ ኮትኩተው አምጥተው አስገብተው አሁን ደግሞ ያ ህዝቡ በቃ መቃይ ብሎ እንትን በሚልበት ሰዓት ላይ እንዴት? ምክንያቱም that's at the end of the day የነሱ ኢንተረስት ያ ነው። በተለይ ደግሞ በባይደን በመጣበት ሰዓት ላይ absolutely ብሊንከንን በመናይበት ሰዓት ላይ ለእንደዛ ለሊቢያ ቮት ያደረገ ነው። ኢራቅና እንትን ያደረጉ ናቸው። እነሱ ምንድነው ለነሱ ሀገር ማፍረስና እንትን ማለት አዲስ አይደለም። እንደተባለው we don't know እንደው እግዚአብሔር ይጠብቀን እንጂ ለዛ ነው ቅድም የፈራሁት
are we going to see NATO birds no NATO bird እነዚህ ሄደው ነገ ጠዋት በኔቶ ይጨፈጭፉናል የሚለው it's very very concerning ይሄን ነገር ለዚህ ነው በተለይ የዚህ የኤርትራን ጉዳይ ደጋግመው ሲያነሱ yes ትናንትናም ስጮህ የነበረው ለዛ ነው የኢትዮጵያ መንግስት ነገሮችን ፎርማል ማድረግ ይቅርታ አቋረጥኩኝ ዶክተር ፍስሐ ማድረግ ያለበት ለዛ ነው ምክንያቱም አሁን እነሱ የኤርትራን መንግስት በምን መምታት ይፈልጋሉ በአንድ ድንጋይ ሁለት ወፍ መምታት ካለባቸው የኤርትራን መንግስት አስመራ መምታት ያለባቸው ኤርትራ መንግስት ጎንደር ላይ ይመጣል ማለት ነው እኔ ወልቃይት ጠገዴ ጎንደር እንደሆነ ነው ማምነው ማውቀው በነገራችን ላይ 10 ጊዜ ምዕራብ ዌስተርን ትግራይ ይላሉ እሱ ነው ዌስተርን ትግራይ የሚሉት ነገር ዳስ አንአክሰፕተብል በጭራሽ ልንቀበለው የምንችለው ነገርም አይደለምና ያን ከማድረግ ይመለሳሉ ያልገምት በነገራህ ላይ የቀደም ተጠቅሳቸው የሞከርኩትን ቀሲስ ታደሰ ዋቄ ዱጋ ዋቄ አስተካክለውኛል ክላርክ ጀነራል ክላርክ ነው እንግዲህ እሳቸው ይሄን የሚናገሩት ገና ይሄ የሊቢያና ይሄ ሁሉ ጦር ሳይመጣ በፊት ኢራቅን በሚመቱበት ዘመን 7 ሀገሮች መምታት እንደሚፈልጉ ይናገሩ ነበር ኢራቅ ኢራን ሶሪያ ሊቢያ አፍጋኒስታን ያሉ ይደረድሩታል እና እንግዲህ ኦልሞስት አሁን ምን ድረስ እንደመጡ መታየውስ ነገር ኢራን ብቻ ነው የቀራቸው አሁን እና አገረ መንገዳቸውን ደግሞ እንደ መክሰስ ምሳም አንሆናቸው ለነሱ ቁርስም ለምንሆናቸው ምንችል አይመስለኝም ራትም ምንሆናቸው ስለኝም እንደ መክሰስ እንደ ስናክ ነገር ደግሞ ኢትዮጵያ ላይ ጣል አድርገው መሄድ አይፈልጉም እየደመገመት ይከብደኛል የኤርትራ መንግስት በጣም ትንሽ እና ደሃ ሀገር ሆኖ they stood up to the እንደዚህ ትልቅ ቡሊዎችን ምንድነው ግንባሩን ሳያጠፍ የቆመ መንግስት ስለሆነ ሰብረው ማሳየት ይፈልጋሉ አፍሪካ ላይ ደግሞ ስለዚህ ከኤርትራ ጋር በተገናኘ ኢትዮጵያንም ደግሞ መኮርከም አይፈልጉም ብዬ አልገምትም የወያኔ ትልቁ ምኞቱ እሱ ነው በነገራችን ላይ በቃ በየቀኑ የሚለምነው ዲክሽነሪውን ተመልከቱት የመዝገበ ቃላት ውስጥ ያሉትን ሬፕ ጄኖሳይድ ምንድነው እቺ ደግሞ ሲጅ መክበብና እንትን ማለት ኤክስፓንሽን ምግብን ለጦርነት መጠቀም ምና የሚሉት ቃላት ካያቸዋቸው ሶሪያ ላይ የዋሉ ናቸውና ዲክሽነሪዎቹ በኦልሞስት እነዛ ቃላት እየተሳኩ ነው ያሉት ጄኖሳይድ ፋሚን ሲጅ ምንድነው ደግሞ ሬፕ አንድ የጎደለቻቸው ሞክራዋት ያልተሳካቸው ይሄ የነጭ ዋይት ፎስፎረስ ያሏትን የኢትዮጵያ መንግስት የምንድነው ይሄ ኬሚካል አታክ ዌፐን የኬሚካል አታክ ፈጽሟል ብለው አንድ እህት ሁሉ አቃጥለዋል እኮ በደንብ እኮ አድርገው ቪዲዮን አይተነዋል ምን አድርገው እንዳቃጥሏት ራሱ እንደው በጣም ለማየት የሚዘገንን ነው የኢትዮጵያ መንግስት ነው እንደዚህ ያደረገው ለማለት ሁሉ አድርገዋል they will do anything ያንን ለማድረግ የኔቶ ቦምብ ነው አሁን እየተጠበቀ ያለው የኔቶ ቦምብ ነው ጎንደር ላይ ወሎ ላይ ወልቃይት ላይ ከተጀመረ በነገራችን ላይ የማይወርድበት ቦታ የለም ከአስመራ ጀምሮ ይሄ እንዲመጣ ነው የሚፈልገው አቋራጥኩ ያንተን እንስማና ወደ ዶክተር ግዛቸው እንሄዳለን ያ ደግሞ ከቀሲስ በጣም ትልቅ ኪሳራ ነው ማንንም አይጠቀምምና be careful what you wish for የሚባል ነገር አለ እና እውነት የትግራይ ህዝብ ይጠቀማሉ ከዛ እነሱ አሜሪካኖቹ እንደተባለው ምንም ጉዳያቸው አይደለም ያንን ቦምቡን መጣልም ደግሞ ዳይሬክትሊ ኢንዳይሬክትሊ በኢኮኖሚክ ክራይሲስ እንትን አድርገው እኛን የማፋጀት እንትን ቀላል ነው ለነሱ አሁን አይኤምኤፍም ወርልድ ባንክም አንድ ቀኝና ግራ እጃቸው ነውና እንደ ብዙ ነገር አለና ለዚህ ሁሉ እንዴት አድርገን ነው የምንቋቋመው እኛ ሙቪንግ ፎርዋርድ what can we do የሚለው ነገር ነው በጣም አተኩረን ማየት አለብን እና ህዝባችን አሁን አንድ ላይ እንዲቆም ማድረግ ሁለተኛ ደግሞ ሁሌ የምለው ነገር አለ የአፍሪካ ወንድሞቻችንና እህቶቻችን እንዲነቁና ሲሪየስ የሆነ ችግር ውስጥ እየገባ እንደሆነ ዓለም እንዲረዱት ሁለተኛ ደግሞ ማሳወቅ ያለብን እነሱ I'm telling you ኢትዮጵያን ዝም ብሎ መምታትና እንትን ማለት ቀላል አይደለም ሊሆን ይችላል የተወሰነ እንትን ሊሆን ይችላል it's not going to be easy ካታስትሮፊ ነው የሚሆነው በሲሪያ ላይ አይተናል የሬፊጂ ክራይሲስ ያው እነሱ ራሳቸው ክራይሲስ ይፈጥሩና ሬፊጂ ክራይሲስ ይላሉና ኢትዮጵያን ዲስታብላይዝ ማድረግ ዓለምን መበተን ነው ዓለምን ነገር it's going to be so serious ምክንያቱም ዛካቢ የሚነሳ ነገር
ዓለም ጦርነት አንደኛም ሁለተኛም ዓለም ጦርነትም እንትን ያደረገ ነው so we need to really be very careful እና ኢትዮጵያን እንደ ሊቢያ ያደርጋለው ባይሞክሩት ይሻላቸዋል እውነቴን ነው እና ምክንያቱም አይችሉትም አንፎልድ የሚደረገው ሶሻል ክራይሲስ it's going to be so tough for the world to mitigate world peace እና security ራሱ ኮምፕሮማይዝ ያደርጋል ስለዚህ በተቻለ መጠን እነሱ they need to come to their senses የኢትዮጵያን ሶቨርኒቲ ማክበር አለባቸው ከመንግስትም ጋር እንጌጅ አድርገው ህዝቡንም አክብረው እንትማት አለባቸው ያንን ነገር በዲፕሎማሲም በእንትንም መስራት አለብን ብዙ ስራ መስራት አለብን ብዬ ነው ማስበው ሌላውን እንኳን ማሰብ ማልፈልግም እና እግዚአብሔር እዛው ያዘለን ሌላ ምንም ምንም ነገር የለም ሶሪ አሜን በጣም ግሩም ነው ዳግም ነው ተግዛችሁ በጣም ቆንጆ ሐሳቦች ናቸው የተነሱት ዶክተር ፍስሐ መላኬዶም እዚህ አሜሪካው ጉዳይ ላይ ሌሎቹም አጠቃላይ ስለሆነ የሚሆኑት የኢንዲያውንም የኛውም ክቡር አምባሳደር ታዬ የሚያነሱት ወደ ማጠቃለያው እንሄዳለን ግን አሜሪካ ላይ መቆየት ያስፈልጋል ነኝ እንደ አደባባይ ሚዲያም ሐሳቦችን መዋየት ሲያስፈልግ ለሀገር ሉዓላዊነት ለሰብአዊነት ታስቦ እንደሆነ በደንብ አትኩረት መስጠት ያስፈልገናል የአሜሪካንን የውጭ ጉዳይ ፖሊሲዋን ከዚህ በፊት መላኬዶም አንስተናል ጂኦፖለቲክስ ባወጣው አንድ ዶክመንት ከባስማ እስከ ሶሪያ አሜሪካ እንዴት አድርጋ የውጭ ጉዳይ ፖሊሲዋን እንደምታካሄድ ባነሳንበት ጊዜ አንድ ያነሳነው ነገር አለ አደባባይ ሚዲያ ከዛ በኋላ ሌሎች ሚዲያዎች ያንን ሐሳብ በደንብ አንስተውታል አሁን ያለንበት ጊዜ ዶክተር ፍስሐ ቀዝቃዛው ጦርነት ቁጥር 2 ላይ ነን ያለነው እዚህ ጋር አድማጮቻችን በደንብ እንዲያውቁት ይፈቀድልኝ የቀዝቃዛው ጦርነት አንድ ወይም ቀዝቃዛው ጦርነት የሚባለው እስካሁን ድረስ የሁለተኛው ዓለም ጦርነት ወይም ወርልድ ዋር 2 ካለቀ በኋላ በ1939 እንደ አውሮፓውያን አቆጣጠር ጀምሮ 1945 ያለቀው የሁለተኛው ዓለም ጦርነት ወርልድ ዋር 2 አለ ጦርነትን አብቅተው ከዛ በኋላ ከቀድሞ ሶቪየት ዩኒየን ኤምፓየር ውስጥ ያሉትን ሀገራት አሜሪካ ወደ ራሷ በጂኦፖለቲክስ ማምጣት ፈልጋ በኢኮኖሚው በፖለቲካው ከራሷ ጋር እንዲወጉኑ አድርጋ የመጀመሪያውን ሙከራ ያደረገችው በግሪክ እና በተርኪ ነው በዚህ ጊዜ በሁለተኛው ዓለም ጦርነት ጊዜ የነበረው ከዚህ በፊት እንዳነሳ ነው የፍራንክሊን ዲ ሮዝቬልት የነበረው 32ኛው የአሜሪካ ፕሬዝዳንት የነበረበት አሜሪካንን ለአራት ጊዜ የመራው በተለይ ሶስተኛውና አራተኛ ዙሩ በሁለተኛው ዓለም ጦርነት ነው ያለቀው የሚባለው ማለት ነው የሱ ጊዜ ምክትል ፕሬዝዳንት የነበረው በተለይ በአራተኛ ዙሩ ላይ ምክትል ፕሬዝዳንት የነበረው ሃሪ ኤስ ትሩማን የሚባል በኋላ ላይ 33ኛው የአሜሪካ ፕሬዝዳንት ሆኖ ተመርጧል 1945 አካባቢ ይሄ ፕሬዝዳንት ወደ 1947 ዓመተ ምህረት ትሩማን ዶክትሪን የሚል ዶክትሪን አወጣ ዶክተር ፍስሐ ታግዙኛላችሁ እዚህ ላይ ትሩማን ዶክትሪን ጂኦፖለቲክሱን ከኮሙኒስት ሀገር በኮሙኒስት ከተዋጡ ሀገራት ወደ ራሳቸው እነሱ ሊበራል ወደሚሉት ዲሞክራቲክ ሊበራሊዝም ወደሚሉት ለማምጣት ያንን ሚዛን ጠብቀው ቀዝቃዛውን ጦርነት ኮልድ ዋርን የጀመሩበት አመት ነው ያበቃው ወገኖቼ 1991 ወይም በኢትዮጵያ አቆጣጠር 1983 ኢትዮጵያ ምን ተከሰተ የሚለው እንድታስቡት ነው from 1947 to 1991 ኮልድ ዋር ነበር የዚህን ጊዜ የዓለም ሀገራት ሚዛናቸውን እንዲለዩ ተደርጓል በጂኦፖለቲክሱ ወደ ራሳቸው ስበዋል አሜሪካ ማለት ነው ቀድሞ በሶቪየት ዩኒየን በራሻ ስንል ነው የምንግባባው ሶቪየት ዩኒየን ስር ውስጥ የነበሩ ሀገራትን አብዛኛዎቿን ወደ ራሷ ያደረገችበት ቀዝቃዛ ጦርነት ነው ወይም የውክልና ጦርነት ፕሮክሲ ዋር የተደባለቀበት ማለት 1991 ላይ 1991 ላይ የተጠናቀቀው ሶቪየት ዩኒየንን በማፍረስ ነው የተጠናቀቀው ተመልከቱ ስለዚህ የራሻን ሀያልነት የተደረመሰበት ነው ሶ ቀዝቃዛው ጦርነት አንድ በራሻና በአሜሪካ መካከል የነበረ ማለት ነው ቀዝቃዛው ጦርነት ሁለት ጋር መጣለው 1991 ላይ ሶቪየት ዩኒየን ስትበርስ ኢትዮጵያ ላይ ትህነግ 4 ኪሎ መንግስትን ስትቆጣጠር ነው የተጠናቀቀው ስለዚህ ትህነግን ወደ 4 ኪሎ ቤተ መንግስት ያስገባችው አሜሪካ ናት ዛሬም አብራ ከደቆነች እስከ መቀሰሱ የምትሄደው አሜሪካ ናት ማይንጁ ስለዚህ ያሁኑ ቀዝቃዛ ጦርነት ግን ከዛኛው በምንድነው የሚለየው የዛኔ በራሻና በአሜሪካ ነበር አሁን ከ2016 አካባቢ ጀምሮ ቻይና እግሯን
በብዛት አፍሪካ ሀገራት ውስጥ አስገብታ ኢኮኖሚያዋን ከፍ ያደረገች መጣለች እንደምታውቁት ዶክተር ፍሳ በቻይና በኢስት ብሎኩና በምስራቁና በዌስት ብሎኩ ወይም ሀያል በምትባለው በአሜሪካ መካከል ያለውን ብዙ የፖለቲካል ሳይንቲስቶች ኒው ኮልድ ዋር ይሉታል ወይም ኮልድ ዋር 2 ይሉታል ሁለተኛው ቀዝቃዛ ጦርነት ሲካሄድ ነበረ ለዛ ደግሞ ማዕከል የሆነው የቀይ ባህር ወሽመጥ ሜዲትራኒያን ሲ እስከ ኢንዲያን ሲ መጓጓዣ የንግድ መርከቦች የሚጓጓዙበት እነዚህ ቀጠናዎች አንዱ የዚህ የቀዝቃዛው ጦርነት ቁጥር 2 ምክንያቶች ናቸው እዚህ ጋር እንደምትመለከቱት ኢትዮጵያ አለች ከላይ ኤርትራ አለች ሶማሊያ አለች የኢትዮጵያ የኤርትራና የሶማሊያ መሪዎች መገናኘት አሜሪካን በጣም ያሳስባታል ያለችው በሬድ ሲ በሜዲትራኒያን ሲ እዚህ ከአረብ ሀገራት የሚጫነው ነዳጅ የሚሄድበት የሶማሊያ ፓይሬትስ እነዚህ መርከብ ጣላፊዎች ያሉበት ይሄ ኤሪያ በጣም ዋናውን የኢኮኖሚ ጦርነት እንድታደርግ የሚያደርገው ነው ስለዚህ የምስራቁና የምዕራቡ ሀያላን ሀገራት የሚሄዱት በዚሁ በኢኮኖሚ ወይም በጂኦፖለቲክስ ጦርነት ነው በሚሊተሪው በኩል ኔቶ አለላት አሜሪካ ስለዚህ ኔቶ ላይ ያሉትን ሀገራት እንደ ኤስቶኒያ እንደ ቅድም እንዳየናቸው ሀገራትን በማገንገል ተጠቀማለች ስለዚህ የኢኮኖሚ ጦርነቷ ማዕከል የአፍሪካ ቀንድ ነው ማንጁ አባይ ግድብም ከዚህ ጋር ይገናኛል ለግብጽ እና ለእስራኤል ወደ $2 ቢሊዮን በአመት ሚሊተሪ ሰፖርት አድርጋለች አሜሪካ ጅቡቲ ውስጥ በሚገርም ሁኔታ መላከዶ ፈረንሳይ እና አሜሪካ በጋራ የሚጠቀሙበት ኤርፖርት አላቸው ሚሊተሪ ቤዝ አላቸው ጦርነት ብዙ አልፈልግም ያለች ጃፓን ጦር ቤዝ አላት ኦኬ ጣሊያን አላት አሁን ከ2017 ጀምሮ ደግሞ ቻይና የጦር ማዕከል ገንብታለች ጅቡቲ ውስጥ በአይነ ቁራኛ እየተያዩ ነው ጅቡቲ ውስጥ በአንድ በኩል ጥቅም አለው ቻይናና የአሜሪካ ጦር የሚራራቀው በ10 ኪሎ ሜትር ነው በሚገርም ሁኔታ ቻይና ደግሞ በኋላ ስለሆነ የገነባችው የጦር ማዕከሏን እዛ ጅቡቲ ላይ ያለውን የጦር ማዕከሏን የአሜሪካ እስከ 4000 እንዲችል 4000 ወታደሮችን ምናምን እንዲችል ተደርጎ ነው የተሰራው የቻይና 10000 ወታደሮችን እንዲችል ተደርጎ ነው ካምፑ የተሰራው ነው ታው ጥቂት ጥናቶች ናቸው የሚወጡት ስለዚህ ጅቡቲ ላይ ያለው መወጣጠር አለ የቅድሙ ካርታ ላይ ስትመለከቱ በዚህ የንግድ መርከቦቹ የሚተላለፉበት አለ ስለዚህ ከ5 እስከ 6 እስከ 7 የሚሆኑ የጦር ሀያላን ሀገራት ጅቡቲ ላይ ሰፍረዋል ለዛ ነው ትንሹ ሀገር ጅቡቲም በዚህ ከቲፒኤልኤፍ ጋር ባለው ጉዳይ ላይ መግለጫም ለማውጣት የሞከረችው እንደ ኤስቶኒያ የኖረችው በኢትዮጵያ ኢኮኖሚ ነው ወደቧን በማከራየት አንድም ማለት ነው ነገር ግን እነዚህ ሀያላን ሀገራት አሉ በነገራችን ላይ ጦርነቱ የጀመረ ሰሞን የአሜሪካ ሚሊተሪዎች ጅቡቲ ላይ በብዛት ሰፍረው እንደነበሩ አንዳንድ ጥናቶች ያሳያሉ ስለዚህ ቀዝቃዛው ጦርነት ቁጥር 2 ማዕከል የሆነው የአፍሪካ ቀንድ ላይ ያውም ኤርትራ እና ኢትዮጵያ ሶማሊያ ዋነኞቹ ሀገራት ናቸው ከቀይ ባህር ጋር ያላቸው ግንኙነት ስለዚህ አብዛኛው ፐርሰንቴጅ ንግድ የሚመላለሰው በዚህ በቀይ ባህር ነው ኤርትራ ላይ አሰብ ወደብ ዋነኛው ሴንተር ነው በጠቅላይ ሚኒስትር አብይና በፕሬዝዳንት ኢሳያስ መካከል ስምምነቶች በአንድ በሌላ መንገድ በአሰብ ወደብ ጉዳይ መነጋገሩ ተጀምሯል የአይኤምኤፍ ወና ወርልድ ባንክ ደግሞ አባይ ግድብን ከገነባች ኢትዮጵያ በሚቀጥሉት 50 ዓመታት ከሀያላን ሀገራት መካከል ትሆናለች ነው ስለዚህ ለግብጽ ለአሜሪካ ጓደኛም ሀያል ትሆንብኛለች የሚል ስጋት አላት የሚሊተሪ ጓደኛውም ግብጽ ናት እንዴት ከራሻ አስዋንን ግድብ ከሰራችው ከራሻ ወጣ ወይም ከሶቪየት ዩኒየን ወጣ ወደ አሜሪካ እንዴት መጣች ግብጽ የሚለውን እሱ ሌላ ቀን ማንሳት እንችላለን ስለዚህ አሁን ያለው ቀዝቃዛው ጦርነት ቁጥር 2 በምስራቁና በምዕራቡ ያሉ የሁለት ዞኖች ጥል ኢትዮጵያን ማዕከል አድርጓል ስለዚህ ከቻይና ጋር ኢትዮጵያ ወዳጅነት ስላበዛች እንደሚሉት እኛ እንደ ቀናተኛ ባልነን ይላሉ አሜሪካኖች ከቻይና ጋር ያላችሁን ፍቅራችሁን ቀንሱ ነው መልክቱ ስለዚህ ባለው አጋጣሚ ሁሉ አሸንጉልት መንግስት ማስቀመጥ የሚችሉበትን ያንን ያደርጋሉ ስለዚህ በጸጥታው ምክር ቤት በዩኤን ሴኩሪቲ ካውንስልም ሲገኙ ሆነ ባሏቸው ነገሮች ሁሉ መጫን የሚፈልጉት ያንን ዶሚናንስ ማምጣት ስለሚፈልጉ ነው ስለዚህ በድናያል ውስጥ ሆነው በውሸት ውስጥ ሆነው እውነት ተባብቶ ተናግረው እነዚህ ኪወርዶችን ተናግረው ማድረግ የሚፈልጉትን የሚያደርጉ ናቸው መላከደም ብዙ ጊዜ የሚያነሱትን እንዲያነሱ እንደው ድል ስጦት የጂሚ ካርተር እና የአፄ ኃይለ ሥላሴ
በካራማራ የተደረገውንም እሱንም ማንሳት ያስፈልጋል። ስለዚህ ከትንሽ የሴራ ትንተና ያለፈ ነገር ነው። የኢትዮጵያ ጉዳይ ትላልቅ ዝሆኖች የሚጣሉብን የታሪክ እሴት፣ ሃይማኖት፣ የብዙ ሺህ ዓመት ታሪክ ያለን ፈሪሃ እግዚአብሔር ያለን ሀገር መሆናችን ያወቁ ሀገራት፣ ሃይማኖት የሌላቸው ኤቲስት የሆኑ ሀገራት ወይም አሁን አዲሱን ሃይማኖት ማስረጽ የሚፈልጉት ሁሉ ወደ ዝቿ ታሪካዊት ሀገረ እግዚአብሔር እየጎረፉ ነው እና ይሄ የቀዝቃዛው ጦርነት ቁጥር 2 ማዕከል ናት፣ አካልም ነው። ስለዚህ ይሄ የመጀመሪያው አይደለም። በዚህ በጂሚ ካርተር በንጉሱ ጊዜ ያደረጉትን ማንሳት ለአድማጮቻችን ያስፈልጋል ላለው መላክ ነው። በጣም እግዚአብሔር ይስጥልን ዲያቆን ዶክተር ግዛቸው። እንግዲህ ላወቀበት ዛሬ የነገርከንና ያብራራልን ይሰማል ድምጽ አይደለም? አንድ መጽሐፍ ማለት ነው። በጣም ትልቁም ነገር ሁላችሁም እንዳገኛችሁበት ጥርጥር የለውም። የመጨረሻ ላይ እንደው አጭር ነገር ተናግሮ ለማለፍ የዲሞክራት መንግስታት ሁልጊዜ ኢትዮጵያ ላይ ጸረ ኢትዮጵያ አቋም ይዘው ነው በታሪክ የምናውቀው የሚለው ሊሰመርበት ይገባል። ምንም መወሻሸት አያስፈልግም። እዚህ አሜሪካ ሀገር ላለን ሰዎች ለውጭ ሰው የሚመች ፖሊሲ ስለሚከተሉ ሳናውቀው እንደ ሃይማኖት ሁሉ ወስደነዋል። በቃ ቱ ቮት ዴሞክራት እንደ ሃይማኖት ሁሉ ነው የምንወስደው ኢትዮጵያውያን። አይናችን ሁሉ አናሽም ስንመርጥ። ያ ግን አሁን የትም እንደማያደርስ በደንብ አይተነዋል። ኢትዮጵያ ታሪካዊ ችግር ላይ በገጠመችባቸው ጊዜዎች ሁሉ የዲሞክራቲክ ፓርቲዎች ዋይት ሃውስ ያሉ የዲሞክራት መሪዎች ፕሬዝደንቶች ሲክዱ ኖረዋል። ይሄ ምንም ጥርጥር የሌለው ነገር ነው። ቶሎ ቶሎ ጊዜያችን እንድንጠቀም ሁለታችሁም በተቀመጣችሁበት እንቅልፍ እንዳይደፋችሁ የሁለቱን መንግስታት የግድ መስማት አለብን። የራሾቹን ቻይናዎቹን እና የህንዱን አጭር ነው። እሱን ሰምተን ምክንያቱም የታሪካዊ ንግግር ስለሆነ ቶሎ እንመለሳለን። የተወዳችሁ አድዋ ሚዲያ ቤተሰቦች ስለምትካተሉን ከልብ እናመሰግናለን። ይህንን ሰምተን እንመለሳለን። I now give the floor to the representative of Russian Federation. You have the floor, please. At the beginning of my statement, I can't not echo the condolences towards all victims and casualties from the terrible terrorist attacks in Kabul. It is clear that it is ISIL that President we'd like to thank the UN Secretary General, Antonio Guterres, for his assessments of the the developments in northern Ethiopia. We also welcome the participation in today's open briefing, the permanent representative of Ethiopia to the UN, Taye Selassie. The Russian Federation is carefully following the military and political developments in the region. We regret that the unilateral humanitarian ceasefire announced at the end of June by Addis Ababa was broken. Units from the Tigray People's Liberation Front continue fighting, establishing control over a series of regions, not only Tigray, but also in neighboring regions of Afar and Amhara, previously untouched by conflict. A particular concern are attempts made by Tigrayan forces to cut off humanitarian assistance routes, including their taking control of the strategic highway linking Ethiopia and Djibouti, which threatens to worsen an already complex humanitarian situation and increasing flows of refugees and IDPs. The humanitarian situation in the region remains indeed tough. At the same time, the federal government is continuing to make significant contributions towards alleviating it. We welcome the efforts of the Ethiopian authorities recently getting a humanitarian convoy from the World Food Programme through to Samira. We welcome also the creation in the region of an emergency coordination centre. We hope that its establishment will help implement the plan to send to Tigray 100 lorries carrying humanitarian assistance every day, and also resolving the situation of Eritrean refugees who are in particularly dire straits. We are convinced that in order to address the situation, it is necessary, first and foremost, to depoliticize the North Ethiopian humanitarian file. Providing humanitarian assistance in
the context of the ongoing political standoff and the toxic media atmosphere has little chance of success. Nor can we agree with the bias in public focus in the work of humanitarians in Tigray. When providing humanitarian assistance, it's important to pay attention to other regions too, including Amhara, Oromia, and Somali, who also have significant humanitarian needs. These are linked to droughts, floods, plagues of locusts, and problems with planting crops. The basis of these efforts should remain UN General Assembly Resolution 46182 and the UN Guiding Principles on Humanitarian Assistance. We call on OCHA to pay particular attention to establishing privileged and constructive dialogue with the federal government. We fully support, Mr. Secretary General, the work that you've been doing to launch a political dialogue as soon as possible. We are convinced that this dialogue should be led by Ethiopians themselves, with the support, first and foremost, from the African community. Any potential external assistance should be done while fully respecting the sovereignty, territorial integrity, and political independence of the country. In June's elections in Ethiopia gave convincing proof that the federal authorities can unify the Ethiopian community. We are convinced that they can independently work towards normalizing the situation and generally put the country back on the right development trajectory. Our African partners and the international community should simply support these efforts of the Ethiopian government. We'd also note in this connection the appointment of the High Representative of the African Union and former President of Nigeria, Obasanjo. It's important to understand also that attempts to undermine the situation and also exert pressure on the democratically elected government of Ethiopia, including through adopting unilateral sanctions, will only further stoke the conflict. Equally, nor will the crisis be solved by discussing it at the Security Council. It would be more effective if each member of the Security Council made its own contribution to resolving the situation. The emphasis should be on quiet diplomacy and bilateral channels of privileged communication. The Russian Federation is ready to ensure this. Thank you for your attention. I thank the representative of the Russian Federation for her statement, and I now give the floor to the representative of China. We have the floor, please. Mr. President, I thank SG Guterres for his briefing and welcome the presence of Ambassador Ahmed, permanent representative of Ethiopia, to this meeting. At present, the situation in Ethiopia is facing many challenges. Maintaining peace and stability of the country and ensuring peaceful coexistence of all ethnic groups is not only in the common interests of the Ethiopian people, but also vital to peace and the security of the Horn of Africa. It is also the goal that the international community makes joint efforts for. We hope all parties in Ethiopia will resolve conflicts and differences through political dialogue, ease tensions, and avoid further escalation of conflicts, so as to create conditions for achieving peace and reconciliation. China welcomes the Ethiopian government's recent efforts in alleviating the situation in Tigray and neighboring areas. In the meantime, affected by conflicts, the humanitarian situation in some Ethiopian states has become increasingly grave, and humanitarian needs in states such as Amhara and Afar have increased. We hope all parties in Ethiopia will continue to make efforts to expand humanitarian access and ensure the timely delivery of humanitarian goods to its people. China has provided emergency food assistance to the Tigray region, and we call on the international community to step up humanitarian assistance. International humanitarian agencies, while carrying out their work, should uphold the guiding principles of the UN for humanitarian assistance and respect the sovereignty of Ethiopia.
China firmly supports Ethiopia's efforts in safeguarding national sovereignty and unity, and will continue to support the Ethiopian people in achieving national peace, stability, development, and prosperity. We hope the international community will support the Ethiopian government in achieving a comprehensive and lasting ceasefire and effectively promoting national reconciliation. China opposes interference by external forces in Ethiopia's internal affairs in the name of human rights and humanitarianism. We support the AU and the regional countries to resolve African issues in the African way and welcome the appointment of the former ambassador of Nigeria, Obasanjo, as the High Representative for African Affairs of the AU. We hope the UN and AU will strengthen their collaboration and jointly play a constructive role in promoting reconciliation among all Ethiopian parties through dialogue. The unilateral sanctions imposed by individual country on Ethiopia are inconsistent with the international law and the basic norms of international relations. Instead of resolving conflicts, they will only interfere with the political settlement. China believes the Ethiopian government has the ability and wisdom to handle its internal affairs well, and firmly believes the Ethiopian people can overcome difficulties and tackle the current challenges. China stands ready to work along with the international community to support Ethiopia's commitment to national unity, restoration of stability, and achievement of development. Thank you, Mr. President. የመጨረሻ የህንዱን ሰምተን እንመለሳለን። And I now give the floor to the representative of Mexico. You have the floor, please. መልካም ሁለታችሁንም እንግዶችን ወደ መድረኩ ድጋሚ ጋብዛለሁ። ጊዜዎቹን ለመጠቀም ነው። የሜክሲኮን ተመልካቾቻችን ራሳቸው ሊሰሙት ይችላሉ። ከዚህ ቀጥሎ እንድንሰማው የፈለኩት የራሳቸውን የህንዱን ነው። የቻይናና የሩሲያ ላይ ያው የሚጠበቅም ቢሆን ነገር ግን ይሄ ፎር ደ ሪከርድ ዶክተር ፍስሐ ሐሳባችን አካፍለን መሄድ አለብን። ያው የፈረንጆች የተለመደ አባባል አለ፣ የችግር ጊዜ ወዳጅ ነው እውነተኛ ወዳጅ የሚባል አለ። ሩሲያ በኢትዮጵያ ጉዳይ ከአድዋ ዘመን ጀምሮ ያለ ማሳሳት ሁሉ ጊዜ ከኢትዮጵያ ጋር የቆመ ሀገር ነው የሩሲያ ሀገረ መንግስቱና የሩሲያ ህዝብ። ለዚህ በእውነቱ እጅ እንነሳለን። በሁለተኛ የዓለም ጦርነትም ሶማሊያ በወረችን ጊዜም በሁሉም ኢትዮጵያ ሰው በመትፈልግበት ጊዜ ሀገር በመትፈልግበት ጊዜ የሩሲያ ህዝብ አብሮን ቆሟል። የሩሲያ መንግስት አብሮን ቆሟል። ይሄንን ሪኮግኒሽን መስጠት ያስፈልገናል። ዶክተር ፍስሐ እውነት ነው። ቴንክ ዩ በጣም አንዳንዴ ይገርማል። ቅድም እንደ ፓወርለስነስ ሲሰማኝ የነበረው የሁሉም ጠላትነታቸውን በምናይበት ሰዓት ላይ ጸሐፊ ትእዛዝ አክሊሉ የተናገሩት አብቶል የተናገሩት ኢትዮጵያ በቃ ወዳጅ እንደሌላት እና we need to be very careful warn አድርገውናል። በቃ እና እንደዚህ ቻይና እና ራሻ ደግሞ እንደገና ህንድም ደግሞ እንደዚህ ወጣው እንትን ሲሉ በቃ እግዚአብሔር ደግሞ it's very very good እነሱ እንደዛ ካውንተር ማድረግም ያቁታላ ያለፉበት መንገድ ነው። የስትራቴጂክ ጦርነት እንደሆነ ገብቷቸዋል እና በባይላተራል ነገር ብቻ ሶልቭ እንዲሆን ነው የምንፈልገው ብለው ስትረስ ያደርጉ ምንድነው ከመንግስት ጎን መቆማቸው ነው። እና ኤድን እንደንትን አትጠቀሙት ቤዚክሊ ያንን ነገር አንቀበለውም። የቪቶ ፓወርም ደግሞ ስላላቸው ጥሩነቱ እንጂማ እስከዛ ድረስማ እኮ ቅድም ስንፈራ የነበረው ነገር እኮ ሆኖ ሊሆን ይችል ነበር እኮ። የነዚህ አንደርስቲሜት ማድረግ የለብንም። ቅድም ወንድሜ ዲያቆን በተናገረው ነገር ላይ ከ1990 በኋላ ያኔ ያው የራሻ ኮላፕስ ማድረጓን ተከትሎ ኒው ወርልድ ኦርደር ብለው ደግሞ ጀምሮ ነበር የአሜሪካን ዶሚናንሲ እና ከዛ በኋላ ሳተላይት ካንትሪዎችን ማቋቋም ኤንጂኦችን እንደ እንትን እየተጠቀሙ አሁን ይሄ ቤዚክሊ በቃ የነሱ የኢንፎርሜሽን ሰላዮቻቸው ናቸው እነዚህ ኤንጂኦቹ እና አንድ ላይ አንድ አምብሬላ መጥተው በተለይ ደግሞ ከዛም ከ9/11 በኋላ ደግሞ እያንዳንዱ ኢንፎርሜሽን የሚያገኙበትና ህዝብን የሚጨቁኑበት የሚሰልሉበት እና የአሜሪካን ፎሬን ፖሊሲ አድቫንስ የሚያደርጉበት ነውና ይሄን ሁሉ ቻይና እና ራሻ ሌሎችም ሀገሮች ያውቃሉ እና ኢትዮጵያ ላይም ደግሞ እየተደረገ ያለ ነገር ይሄ ስለሆነ ያንን ነገር ካውንተር እያደረጉ ነው። ፕላስ ደግሞ አንድ ነገር ማሳት የምፈልገው ምንድነው ቅድም ማን ነው ቀሲስ ሆኖ
ዲያቆን ያላንዳችሁ አሜሪካ እንደ ቀናተኛ ባል በጣም ከዛም በጣም በላይ ነች በቻይና በተለይ አሁን በፊት አሁን ያው ዋን ፖላር ነበረ አሁን ግን መልቲፖላር እየሆነ ነው የቻይና ዶሚናንሲ በጣም እየመጣ እንትን እያደረገ ያው አፍሪካ ጋር ለመግባት ደግሞ ኢትዮጵያ መያዝ አለባቸው እና እነሱ አሁን ያ ነገር በጣም እንትን ብሏቸዋል የቻይና አፍሪካ ስር መስደድ በጣም at the end of the day by the way ለኢትዮጵያም ብለው አይደለም ለትግራይ ህዝብም ብለው አይደለም ለኤርትራም እንትን ብለው አይደለም እነሱ ያቺ ኢኮኖሚክ ኢንተረስታቸውን ቅድም የሬድሲ ፖለቲክስ ማለት ነው የኢትዮጵያ መልሳ እንትን እንድትል አይፈልጉም ስለዚህ ኢትዮጵያንም ሰባብረው ቻይና ማስቆም ከቻሉ ያደርጉታል that's the thing that's the end game እና ይሄንን ነገር በጣም ነው መረዳት ያለብን ከጂኦ ስትራቴጂክ ሎኬሽናችን አንፃር በጣም ከፍተኛ ነገር እንትን ያለብን ነው ስለዚህ የራሻ ከኛ ጋር መቆም is a big በጣም ጥሩ ነገር ነው እና የኛ ዲፕሎማሲም እንግዲህ ያው ገፍተው ወደዛ እየወሰዱን ነው እኛ የአሜሪካ ህዝብ እንደተባለው ከአሜሪካ ህዝብ ጋር ለምችግራችን በችግራችን ጊዜ ደረሰልን ጥሩ ህዝብ ነው መልካም ህዝብ ነው ግን ፖለቲከኞቻቸው ሽሩዶች ናቸው ከኢንተረስታቸው ንቅንቅ አይሉም እነሱ አጥፍተው እንትን የሚሉ ከሆነ they would do it ምክንያቱም ካፒታሊዝም ነው የነሱ ስሪት ካፒታሊዝም ደግሞ ምንድነው ይፈልጋው ሪሶርስ ይፈልጋል አፍሪካን ደግሞ እንዴት ነው የሚያየው እንደ ሪሶርስ ነው የሚያየው እኛ ደግሞ ያንን ነገር አንድ ላይ ቆምን ማለት ሪሶርሳቸውን ከለከላቸው ማለት ነው እነሱ ከኢንተረስታቸው ጋር የሚያየው ስለዚህ ምንድነው ማድረግ ያለባቸው አንድን ሰው እንደ ባሪያም እንደንተንም የምትቆጣጠረው when you make that person poor impoverish ስታደርገው ስትራክቸሩን እንደፈለክ ተጨቁነዋል ይሄው ምግብ ያበላው አይደለኔ ዝም በል አርፈ ቁጭ በል ይባላል ልክ አሁን ዩኤስኤ የጻፈው እንትን ማለት ነው ስለዚህ የዚህ ሁሉ ውጤት ምንድነው የስትራክቸራል ቫዮለንስ ነው የዛ ሁሉ የፌሊየር ኦፍ ፖለቲክስ እንትን አድርገው ለዚህ ሁሉ የዳረገን ምንድነው የዚህ ኮንፍሊክት የሆነ ፕሮብሌሞች ስለሆኑ መንቃት አለብን it's time for us to wake up and then ተጣጣለብን አፕሪሺየት ደግሞ ማድረግ ያለብን ክሬዲት መስጠት አለብን ለህንድ ለቻይና ዛሬ ለራሻ እግዚአብሔር ያክብርልን ማለት አለብን we need to be very very thankful for them ዲያቆን ዶክተር ግዛቸው እንግዲህ ክብር ለሚገባው ክብር መስጠት ምስጋና ለሚገባው ማመስገን አንዱ የኢትዮጵያዊነት ባህሪያችንም ነው የወረስነውም ነው መላከ ነው የራሻን ዶክተር ፍስሐ ሲያመሰግን ምንድነው እነዚህ ሰዎች አንዱን እየረገሙ አንዱን የሚል ሰውም ይኖራልና ሰው የሚመስል ነገር ሂዩማኒቲ ወይም ሰብአዊነት የሚመስል የሆነ ነገር ሲነገር ያንን ምስጋና ማቅረብ በጣም ይገባል መላከዶም እንደሚያውቁት ሰብአዊነት ማለት ሰብአዊነት ነው ሰው ደግሞ ሁለት ባህሪያት አሉት እንስሳዊ እና መላካዊ ጠባያት አሉት እንስሳዊ ጠባይ ያላቸው በውሸት በብዛት ደብቀው በሂዩማኒታሪያን ቀፎ አሽገውት ነው ከላይ ሽጉ ነው ሂዩማኒታሪያን ሁለቱንም ሚዛን ውስጥ ያስቀመጠ ንግግር ስላየው ነው ሰብአዊነት ያልኩት ትግራይ ላይ ጥፋቶች ጠፍተዋል አማራ ክልል ጠፍቷል አፋር ላይ ሰው ሞቷል ራሻዋ ተወካይ ያነሳችው ኤርትራ ውስጥ ትግራይ ውስጥ የሚገደሉ ኤርትራ ስደተኞች ሁሉ እንዳሉ አንስተዋል ይሄ የሚገባ ነገር ነው ብዙዎቹ ያላነሱት ማለት ስለዚህ እውነቱን ከውሸት እየለዩ የተናገሩበትን ነገር ሳይ ይሄ ሰብአዊነት ነው በሰብአዊነት ሽፋን ደግሞ ይሄ ኤድን ዊፐናይዝ ማድረግ ለዚህ ነው ኢትዮጵያውያን ስታፕ ዊፐናይዚንግ ኤድ እያሉ ሃሽታግ ሲያደርጉ የዋሉት እርዳታን እንደ ጦር መሳሪያ መጠቀም ይቅርባችሁ አዎ ቴክኒክ ፕሮጀክሽን አውጥተውታል atrocities by TPLF terrorist stop weaponizing aid እርዳታን እንደ ጦር መሳሪያ መጠቀም እንደ ጦር መሳሪያ ማቀበል አታድርጉት ብላ ቻይናም ራሻም ሳምሃው የተናገሩት ለምዕራባውያኑ ሀያላን ሀገራት ነው እርዳታ በመስጠት ነገር ግን እውነቱን በመካድ ያደረጉትን ነገር በጎንዮሽም ቢሆን ወቅሶ ያለፉበት ከቻይና እና ከራሻ ያየውት ነው ራሻ የተጠቀማቸውን ሶስት ቃላቶች መላከዶም ላንሳ ለዛሬ በጣም ከሚያስፈልጉ ኢትዮጵያ ሶቨሬኒቲዋን በተመለከተ ሉዓላዊነቷን ቴሪቶሪያል ኢንቴግሪቲ ድንበሯን አካባቢዋን በተመለከተ ፖለቲካል ኢንዲፔንደንሲዋን ራሷን ችላ በፖለቲካ ራሷን የምታስተዳድር ሉዓላዊ ሀገር መሆኗን
በዓለም አቀፍ ደረጃ የራሷ ካርታ የራሷ ወሰን ድንበር ያላት ሀገር መሆኗን ሶስቱን አንስተዋል። ሶቨሬኒቲ፣ ቴሪቶሪያል ኢንቴግሪቲ፣ ፖለቲካል ኢንዲፔንደንሲ። ዩኤን ሴኩሪቲ ካውንስል ከሆነ የጸጥታ ምክር ቤት ከሆነ የሚያገባቸው ትኩረትም ሊሰጡባቸው የሚገቧቸው እነዚሁ ነገሮች ናቸው። ዶክተር ፍስሐ ሶቨሬኒቲዋ ላይ ሉዓላዊነቷ ላይ መደፈር ላይ ሌሎች ሀገራት ለደፈሯት ሲያነሱ ሌሎቹ አልተሰሙም። ቴሪቶሪያል ኢንቴግሪቲዋን ሲያነሱ አልተሰማም። ፖለቲካሊ ኢንዲፔንደንት ናት። እናንተ ወይም እኛ እንደ ሀገር ከመቋቋማችን በፊት ሀገር ሆና ሀገረ መንግስትን የመሰረተች ሀገር እንደሆነች የረሱትን የማስታወስ መሰረቱን ራሻ በደንብ ጥላለች። አንድ ኢትዮጵያዊ ዲፕሎማት ሊያነሳቸው በማስታወሻው ይዞ ሊያነሳቸው ከሚችለው በላይ የሆኑ ነጥቦችን በትክክል አንስታለች የራሻ ወካይ። ቻይናም ፖለቲካል ዲያሎግ እንደሚያስፈልግ ይሄንን ነገር ከማባባስ ነገሩን ወደ ፖለቲካል አንደምታ ከመቀየር ይልቅ የአፍሪካን ችግር በአፍሪካ መፍትሄ መፍታት የሚል ነገር አስተዋል። ቻይና ባለፈው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአባይ ጉዳይም ሲነሳ ያሉት የአፍሪካን ችግር በአፍሪካ መፍትሄ፣ አሁንም ያሉት የአፍሪካን ችግር በአፍሪካ መፍትሄ። አፍሪካ አንድነት ድርጅት አለ፣ አፍሪካዊ መፍትሄ አለ። ይሄንን ጉዳይ ኢትዮጵያውያን are able to alleviate their problems with wisdom፣ ችግራቸውን በጥበብ የመፍታት ችሎታ ያላቸው ታላቅ ሀገር ናት ብለው ነው የተናገረው የቻይናው ተወካይ አምባሳደር። ስለዚህ እንደዚህ የኢትዮጵያን ሀያልነት፣ የኢትዮጵያን ሀገረ መንግስትነት፣ የኢትዮጵያን ሉዓላዊነት፣ ድንበር ክብሯን እና በፖለቲካ የራሷን እድል የምትወስን ሀገር መሆኗን በጥበብ በእውቀት በዊዝደም የምትወስን ሀገር መሆኗን በደንብ አድርገው አንስተዋል። ሌሎቹ እያለፉት የነበሩትን የኢትዮጵያ መንግስት ዩኒላትራል ሲስፋየርም ቢሆን ጦርነቱን ማቆሟቸውን ሪኮግናይዝ አድርጎ ክሬዲት ሰጥተው ያንን ዋጋ ሰጥተው ያለፉ ሀገራት ናቸው። በነገራችን ላይ ዶክተር ፍስሐ በዚህ በጸጥታው ምክር ቤት 5 ቋሚ አባላት አሉ፣ 10 የሚለዋወጡ ሀገራት አሉ። ከቋሚ አባላት መካከል ከአምስቱ 2ቱ ቻይና እና ሩሲያ ናቸው፣ የሩሲያ ፌዴሬሽን ናቸው። ቻይና፣ ራሻ፣ ዩኬ፣ ፈረንሳይ እና አሜሪካ ናቸው 5ቱ ቋሚ ሀገራት በዩኤን ሴኩሪቲ። ስለዚህ ቢያንስ ድምፅን በድምፅ የመሻር መብት ያላቸው ኤግዛክትሊ ከ5ቱ ቋሚ ድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል 2ቱ አንዷ ራሻ ናት፣ አንዷ ቻይና ናት። ፈረንሳይ ባነሳነው አለ፣ ዩኬ እና ዩኤስኤ ደግሞ ሁሌ ተጣብቆ ይሄዳሉ። ሌሎቹ 10ሩ ሀገራት ቅድም በመግለጫዎቻቸው ያየናቸው እነ ሜክሲኮ፣ እነ ኤስቶኒያ፣ እነ ተርክ የመሳሰሉ እና አየርላንድ፣ ኖርዌይ ብሎ 10 ሀገራት አሉ። በየ2 ዓመቱ ይቀያየራሉ። ስለዚህ ከቋሚ ወሳኝ ሀገራት መካከል በጸጥታው ምክር ቤት ያሉ ሀገራት ናቸው። የኢትዮጵያን ጉዳይ በትክክል በሁለቱም በኩል ያለውን ስቶሪ ሰምተው የራሳቸውን የውጭ ፖሊሲ አናሊሲስ ሰርተው የመጡ የቤት ስራቸውን የሰሩ ሀገራት ናቸው ብዬ አስባለሁ። መላክ እግዚአብሔር ይስጥልን። በእውነቱ ሰዓት ባይገድበን በሰፊው ብንሄድበት ደስ ይለኝ ነበረ። የህንዱን እንሰማለን። መጨረሻ ላይ የታዩ አምባሳደር ታዬ አጽቀሥላሴን እንግዲህ መስማት እንችል እንደሆነ አላውቅም እንደ ጊዜያችን። የህንድን ግን ይሄ ታሪካዊ ስለሆነ የግድ መስማት ይኖርብናል። የተወዳችሁ አደባባይ ሚዲያ ሰዎች እሳቸውን ሰምተን እንገናኛለን። በጣም ጥሩ መግለጫ ነው ወንድሞች፣ እግዚአብሔር ይስጥልኝ። I thank the representative of Mexico for his statement. I now give the floor to the representative of Kenya. You have the floor. Thank you, Mr. President. መልካም ጊዜያችንን ለመጠቀም ያህል ነው። በቀጥታ ወደ ህንዱ እናልፋለን። እስካሁን በተባለው ላይ ምናልባት ዶክተር ፍስሐ የሚጨምረው ካለ ልንጨምር እንችላለን። አንድ የዘነጋሃት ዲያቆን ዶክተር ግዛቸው ቶክሲክ ኢንቫይሮንመንት ያሉትን እሱን ማንሳት ነበር። ቶክሲክ ሚዲያ ኢንቫይሮንመንት ብለው በጣም ጥሩ ሁኔታ አስቀምጠውታል እና እሱን ማንሳት አለብን። ዶክተር ፍስሐ ልትሄድበት ትችላለህ። ጥሩ ነው። እሱን ነገር በጣም ወንድም ሄዶበታል። ልክ ነው። ደግሞ በጣም አንድም ደግሞ ደስ ያለኝ ነገር ከራሻ የተናገረችው ነገር ምንድነው? ዲፕሎማቲክ የሆነ በባይላተራል ኮሚኒኬሽን ፕሪቪሌጅ በሆነ ኮሚኒኬሽን እንጠቀም። ቤዚክሊ ውስጥ ለውስጥ ማለት ነው። እንደዚህ ወጦ እንትን ከማድረግ ይሄን ኤድንም እንደተጠቅሞ ቅድም ዌፐናይዝ ከማድረግ እንውጣና
ሲሪየስ የሆነ ስራ እንስራ ነው። ያ በጣም ትልቅ እንትን ነው። ክሬዲት ይገባቸዋል። ያው ከጊዜ አንፃር ወንድሜ ስላላችሁ እንትን በላ የታየ አምባሳደር ታየን ግን እኔ እሳቸው ሰውነታቸው ሲቆጣ ማየት ፈልጋለሁ። ጊዜ አይ ነው ጊዜ ጉዳይ ነው እንጂ አይ ጥሩ ነው። እንግዲያውስ በቀጥታ እንሂድና የአምባሳደር ታዬ አጽቀሥላሴን በእውነቱ እሳቸውን በዚህ በታሪካዊ ጊዜ የኢትዮጵያ አምባሳደር መሆናቸው እድለኛም ናቸው ደግሞ ሚዛኑ ያህል እንደው እርግማንም ነው። ምክንያቱም በዚህ ውስጥ ያሉ የኢትዮጵያ ተወካይ አይክን ቴል በቃ የእሳቸው ጫንቃ ላይ የተሸከሙት የኃላፊነት ቀንበሩን ማየት ይቻላል። እሳቸውን አሁን የተቀመጡበት ወንበር ወይም የተጫሙት ጫማ በነ አምባሳደር አክሊሉ አይነት ኢትዮጵያ በዛ የታሪክ አጣብቂኝ ላይ በነበረችበት ጊዜ የነበሩት አይነት አድርጌ ነው የምገምተው። ዝም ብሎ ተራ አምባሳደርነት አይደለም እንጂ ብዙ የወያኔ አምባሳደሮችስ ነበሩ አይደለ? ምን አዲስ ነገር አለው? መልካም እንመለስና እንስማቸው። I would like to make a statement in my capacity as the representative of India. I join others in thanking the Secretary General for his comprehensive briefing and insights into the issue. I welcome the participation of the permanent representative of Ethiopia in today's meeting. Let me begin by strongly condemning the terrorist attack in Kabul today. We extend our heartfelt condolences to the families of the victims of this terrorist attack. Today's attacks reinforce the need for the world to stand unitedly against terrorism and all those who provide sanctuaries to terrorists. Today's meeting under the agenda item Peace and Security in Africa has been necessitated by the humanitarian situation in Tigray, which is witnessing continuing fighting between the Ethiopian Defense Forces and the Tigray People's Liberation Front. In recent weeks, the conflict has intensified and now been spread by one side, TPLF, to the neighboring regions of Amhara and Afar. The conflict is having a severe impact on the civilian population, particularly women, children, and the elderly, and has resulted in the killing of innocent civilians, human rights violations, and use of child soldiers. The unilateral ceasefire announced by the government of Ethiopia in June 2021 was an important step aimed at improving the worsening humanitarian situation. Unfortunately, the opportunity provided by the ceasefire seems not to have been grasped, with the continuing aggression and belligerence of one side and spread of fighting beyond Tigray region. The humanitarian cost and suffering due to the conflict is unfortunately mounting. This development has a potential to destabilize the larger Horn of Africa region. In our view, today's meeting should strengthen efforts towards a ceasefire, which is the need of the hour. In this context, we take note of the efforts of the government of Ethiopia and its leadership in addressing the situation. The government has been working with humanitarian partners, including the UN Office for the Coordination of Humanitarian Affairs, the World Food Programme, and other agencies to alleviate the suffering of the people. We deeply appreciate the efforts of the Secretary General in this connection. The humanitarian access has been improving progressively with more convoys reaching the areas in need. This is demonstrated by the statistics provided by OCHA and WFP. The communication and coordination between the Ethiopian authorities and humanitarian agencies has improved significantly in recent weeks. We welcome the establishment of a regional emergency coordination center in Samara, comprising federal institutions, regional counterparts, WFP, and UN OCHA to facilitate the movement of trucks along Afar routes to Tigray and to coordinate emergency assistance to displaced people. We urge sustained close coordination between humanitarian agencies and the Ethiopian authorities to bridge the remaining gaps. At the same time, there is an urgent need to scale up efforts consistent with UN guiding principles for humanitarian assistance. At this juncture, Ethiopia needs all the support it can get from the international community. The international community should come together, treat the emerging situation with sensitivity and seriousness, and extend all possible humanitarian assistance to Ethiopia. The humanitarian agencies also need to take measures to avoid diversion of humanitarian aid. The government has undertaken investigation into cases of serious human rights violations, including through joint investigations with the Office of the High Commissioner for Human Rights.
we strongly denounce and condemn all atrocities committed by armed groups against civilians, including children. Those responsible for human rights violations and sexual violence perpetrated in Tigray should be prosecuted. For decades, Ethiopia has been an engine of economic growth in the Horn of Africa region. Today, Ethiopia needs support from the international community, including from the African Union and the United Nations, to address issues related to the conflict. The solution to the conflict must be Ethiopian-led and within the constitutional framework of Ethiopia. India continues to underscore the importance of mutual trust, engagement, dialogue, and reconciliation for lasting peace and stability. India reiterates its strong commitment to the unity, sovereignty, independence, and territorial integrity of Ethiopia. I thank you. I resume my function as President of the Council. I now give the floor to the permanent representative of Ethiopia. Excellency, you have the floor. Mr. President, thank you for allowing my country's participation in this meeting. I thank the Secretary General Antonio Guterres for his briefing, and I acknowledge the presence of Undersecretary General Martin Griffiths. Mr. President, on the World Humanitarian Day last week, the Secretary General provided emphasis to the situation in my country. The government of Ethiopia appreciates the good faith engagement by the Secretary General. We appreciate the Secretary General call for ending the suffering of the Ethiopian people. This same objective will continue to drive the efforts of the government of Ethiopia, as was the case in the past 9 months following the treasonous and unforgettable attack against the Northern Command of the Ethiopian National Defense Force by TPLF. Excellencies, in previous discussion on the situation of my country, I tried to give a broader perspective on the problem where we are facing. The current state of affairs in Ethiopia did not transpire overnight. They were in the making long before the TPLF unleashed attack on the Northern Command of the NDF in the dark hours of November 4. The genesis of the current conflict goes back at least 3 decades ago. Since 1991, TPLF maintained hegemonic control over the political, security, and economic life of the Ethiopian people. During this time, the TPLF faced resistance at every turn in all corners of Ethiopia. We must recall that it was sustained popular protest that dislodged the TPLF from the political power in 2018, ushering in a promising period of transition. TPLF was dispelled not only from power, but also from the hearts and minds of Ethiopian people due to the non-evolving and destructive ideology it seeks to preserve in the Ethiopian body politic. The people of Ethiopia outprogressed this political elite that stand vanguard for division over unity, oligarchy over equal opportunity, favoritism over merit. When it lost power, the TPLF retreated to Tigray, taking our people in Tigray as hostage, because as the saying goes, for those accustomed to privilege, equality feels like oppression. Still, despite numerous provocations, the Ethiopian government exercised maximum restraint until the group attacked and looted military barracks. Over the last 9 months, the government sought to uphold the constitutional order. The TPLF refused to disarm and surrender to law enforcement authorities, doubling down on its destructive agenda. Mr. President, the unilateral humanitarian ceasefire declared in June and the subsequent withdrawal of the National Defense Force from Tigray was supposed to bring calm to the region and its people and provide space for the TPLF leadership to reconsider its ruinous course.
Our plan was to allow a peaceful farming season in Tigray. It was supposed to pave the way for the uninhibited flow of humanitarian assistance for the people in need. If it went according to our plan and vision, the ceasefire would have allowed us to embark on rebuilding and reconstruction in the region, and the repair and reconnection of infrastructure and economic apparatus disrupted by the TPLF. Also, children in Tigray would have already begun preparation for the 2014 school year. It is 2014 in Ethiopia, it is 2020 in the Gregorian calendar. That is set to begin next September. We had also wished for members of the TPLF that showed signals of willingness for peace to successfully advance their position and convince their peers to abide by the law and follow the path of peace. The government's commitment for peace was given no regard by the TPLF, who called the ceasefire a joke, and also by members of the international community that tolerated, enabled, and condemned the group to follow its destructive path. The repeated plea for ceasefire was ignored, and we now have Ethiopian children in Tigray subjected to forced recruitment to serve as cannon fodders. We also see aid distribution conditioned to parents giving away their children to war. Not only farmers in the Tigray region, but also those in adjacent Afar and Amhara region are now unable to farm their land, exposing them to the indigeneity of receiving aid to sustain their family. Hundreds of thousands in Afar and Amhara region are displaced and have sustained irreparable damage for their well-being. In absolute disregard for the well-being of people and in greedy pursuits, whatever is there to be acquired by creating mayhem on the very people it purports to stand for, TPLF blocked humanitarian aid. The group also engaged in formalization of fronts between internal and external actors bent on destabilizing the great nation that is Ethiopia. In this regard, we see a clear coordination between these internal treasonous elements and external actors from near and afar that have opened a multidimensional offensive to obstruct Ethiopia's right to use its natural resources. Mr. President, as to humanitarian assistance, the government of Ethiopia is fully cognizant of its obligation to its citizens. Sensationalization and politicization of our situation doesn't inform our response. We will continue to deliver on our obligation using all means and allocating all available resources. In this regard, the government of Ethiopia first is committed to hastening clearance of humanitarian convoys. In fact, we are committed to reducing the number of checkpoints and to fast-track scanning process. We are working with partners to introduce modern scanning technology. Second, we'll continue to consider requests for humanitarian flights. World Food Program and the National Disaster Risk Management Commission are administrating their humanitarian flights with no impediment. Third, we'll continue to provide cash and manage it in a predictable and sustainable manner for all humanitarian agencies. Similarly, the resumption of public service requires peace and rule of law in Tigray. These essential services cannot be reconnected while the group that today killed 33 infrastructure operators and engineers, looted aid, diverted aid, and confiscated humanitarian convoys continues to persist on its destructive path of war. Mr. President, our goal is peace. Unfortunately, the TPLF is standing between Ethiopia and peace. TPLF is not the victim, it is the culprit. The people of Ethiopia, especially those in Afar, Amhara, and Tigray region, are living under undeserved and insufferable conditions. We are startled
by everyone that appear to have been calling for peace and pressure the government for suspension of its law enforcement operation, to later on tolerate and ratify through their reticence the expansion of violence and mayhem by the TPLF. Our plea to all, with a sincere wish to help us realize peace, is to put pressure on this lawless group to stop its criminal advance, to abandon preparation for combat and abide by the laws of the country. The group must also irrefutably delink itself from internal and external sponsors and affiliates. As to the international community, we ask you to remove the actual or perceived support emanating from your side that this group feeds off. It has to only comply with the requirements set by the government and free the people of Tigray from its egoistically grip. Absent compliance with the laws of the country, the government of Ethiopia will apply and any means necessary to ensure law and order. Regarding some of the unsubstantiated assertions we heard today, we call upon members of the council to be cautious about facts and misinformation that has dominated the scene. There is no discrimination based on any ground, including ethnicity, religious, or any other background. We're not people with less moral. We're people of values. We survived for centuries through social cohesion. We built unity while honoring differences. The Ethiopian reform is all about how to strengthen our unity and live in harmony. The reform is not to learn to die through ethnic divisions, as has been professed, propagated, and implemented by TPLF for over 30 years. Mr. President, I would like to use this opportunity to express our gratitude for all of you who stood with us in times of our need. At the same time, we respectfully assert our sovereign integrity as an ancient, independent African country on a constant strive to overcome its challenges. In this regard, I would like to underscore the severe mentality that seeks to undermine the sovereign right and responsibility of states of their own security and well-being of their people have proven harmful in very many instances. We only hope the right lesson are learned. Evidently, Ethiopia is not a country that allows delegating the shaping of its future. The international community has witnessed undue foreign pressure and interference is not appreciated by a soul in my country. And after the fact regret and admission of failure in foreign policy will not help. Hence, we call on everyone concerned to work with us. We are ready to work with all well-intentioned partners. I thank you, Mr. President. አምባሳደር ታዬ አጽቀሥላሴ ነበሩ። በእውነቱ በጣም የሚገርም ታሪካዊ ንግግር ነው ያደረጉት። ወንድሞቼ እንግዲህ እናንተን እንጋብዛለሁ። We ask the international community to refrain from actual and perceived TPLF support. We are not people with less moral. We are people of values. We survived centuries through social cohesion. ያሉት መቼም ይሄ ትልቅ ታሪካዊ ንግግራቸው ነው። ዶክተር ፍስሐ ከአንተ ልጀምር። የኬንያውንም አምባሳደር በኋላ ላይ እናነሳቸዋለን፣ ግን ይሄኛውን ከዚህኛው ስሜት ሳንወጣ ነው ይሄኛው መናገር የፈለኩት። እሺ፣ እግዚአብሔር ይስጥልኝ። ታንክ ዩ አምባሳደር ታዬ ቅፍ አድርጌ ብስማቸው ደስ ይለኛል። ዛሬ በጣም በጣም እሳት ለብሰው እሳት ጎርሰው እንደዛ ሀገራቸውን ዲፌንድ ሲያደርጉ መታደል ነው በአንድ በኩል። ሁለተኛ ደግሞ የሚያሳየው ምንድነው እንደዚህ ኳሊፋይድ የሆነ ሰው ያለውን ማግኒቲዩድ የሚያቅ የተቃጣብንን ነገሮችን በደንብ ነው የነገሯቸው እያንዳንዱ እና እንደዚህ አይነት ፖዚሽን ላይ እንደዚህ በኳሊፊኬሽን መቀመጡ በፕሮፌሽናሊዝም በጣም ኮሜንድ ማድረግ ፈልጋለሁ። ሁለተኛ ከንግግራቸው በቃ ኢትስ ላይክ he reminds me of my dad ፋዘር በቃ ተናዶ ሲናገር ከልብ ነው አይደል የሚናገሩት በቃ እና ያ ነገር ነው በቃ ወይኔ አንጀታቸው እንዴት ተቃጥሏል አባት ያልኩ በቃና የእያንዳንዷን ነገር ሁሉ ነገር የነገሯቸው ቤዚክሊ በዛች አጭር ሰዓት ውስጥ
እነሱ የሚያደርጉትን ነገር የነሱን ሂፖክሪሲ የነሱን የሆነ በቃ እኛን በልጣለን ባይ የኛን ኮምፕሊትሊ ነው ዲስትሮይ ያደረጓቸው ነው በጣም ዲፕሎማቲክ ሆነው ግን ሶሲ ንግግር ነው የተናገሩት በጣም ልባቸውን ሰርስረው ነው የገቡ ስለ እናንተም ብሎ ደግሞ አይነት ሞራል አዋቂ እናንተም ብሎ ደግሞ ለኛ እንደዛ አይነት ነገር ነው በትክክል ሲተረጎምና የተናገሩት ነገር ኮኦርዲኔትድ የሆነ አታክ ነው ከቅርብም ከሩቅም መልቲ ዳይሜንሽናል የሆነ ችግር ውስጥ ያለ ነው ከቲፒኤልኤፍ ጋር ሆናችሁ እንደምታጠቁ እናቃለን ነው ቤዚክሊ የተናገሯቸውና ኢትዮጵያ ኦቨርካም አድርጋለች ከዚህ በፊትም እኛ ዝም ብለን በቃ ልቆች አይደለንም ልክ አንፋውንድድ የሆነ ውሸታችሁ ቤዚክሊ ያው የተናገሩትን ሚስ ኢንፎርሜሽን የተጠቀማችሁ ሴንሴሽናላይዝ ኢቭን ለጉቴሬዝ ራሱ ሴንሴሽናላይዝ አታድርገው የሀገራችንን ጉዳይ እንደዛ ማለታቸው አም ሶ ፕራውድ ኦፍ ሴንሴሽናላይዝ እያደረጋችሁ ፋክት ቼክስ እንተሳታደርጉ ብዙ ነገር ነው እንትን ያደረጉት እና በጣም ነው እንትን ያደረጉት ሌላው ደግሞ ምንድነው ያደረጉት መልቲ ዳይሜንሽናል የሆነ አታክ ይሄ እውነተኛ ነው በቃ ትክክለኛው ነገር ነው የተናገሩት እና ኢትዮጵያ ያው ማጽለምለምነች ነው የሚባለው እና አምባሳደር ታየን እዚህ ላይ በጣም እግዚአብሔር ያክብርልኝ ለማለት ፈልጋለሁ እሳት ጎርሰው እሳት ለብሰው እንደዛ ሀገር እንዲፌንድ እንዳደረጉ ደግሞ ያው ብዙ ነገር እንትናለና ወደ ኋላ ሄደው ብዙ ነገር ነግሯቸዋል ከገቡ ከሰሙ ማለት ነው ምን ከየት ተነስተን የት እንደደረስን የቲፒኤልኤፍን ከ30 ዓመት ጀምሮ የነበረውን የዚህ ዘር ማዕከል ያደረገና የዚህ ሁሉ ችግር የዳረገን እናንተ የምታወሩት እቺ የበቀደሟን እኛ ያው ቤዚክሊ የኛ 911 ነው እና እሱንም አንደርስቲሜት ነው የሚያደርጉት ምክንያቱም 6 እና 5000 ሰው ወታደርን በተኛበት ቦታ ታርደው በሂውማን ሂስትሪ ኢትስ አ ትሪዝነስ አክት ኤቨር ኦነቴን ነው እኔ እንደዚህ አይነት ነገር በሂስትሪ የሚያላ አይመስለኝ ማነው አሜሪካን እንትን ላይ አንዴ እንትን ብለዋል ግን ከዛም ይለያል እና ያ ሁሉ ቁስል ያ ሁሉ እንትን ተሸክመን on top of that ደግሞ እነሱ የሚያደርጉት ነገር it's like disingenuous እንደሆነ ነግሯቸዋል ይሄ ዛሬ እናንተ እንትን የምትሉት ነገር obviously skew እንትናቸውን እንዲያስተካክሉ ብዙ ነገር ነግሯቸዋል እኔ I could write a lot of things over እንትና በዚህ ባሳጠው ይችላል እንጂ በጣም እግዚአብሔር ያክብርልኝ ብዬ ማለት ፈልጋለሁ አምባሳደር ምሩምና ብዙ የዶክተር ፍስሐ ንግግር ራሱ ይጋባል በጣም ደስ የሚል ንግግር ነው ለክቡር አምባሳደር ታየ ማስቀስላሴ የሰጠው ክብር ቢያንስ እንጂ አይበልጥባቸውም አይበዛባቸውም ለማለት ፈልጋለሁ እኔ እንግዲህ ትንሽ ላስቀና መሰለኝ ዶክተር ፍስሐን ስልክ የሚያነሱልኝ አልመሰለኝም ነበር ልክ ንግግራቸውን ከጨረሱ በኋላ አጋጣሚ ደውዬላቸው ነበር እና ለአንድ ደቂቃ ወይ ለሁለት ደቂቃ ያክል አውርቻቸዋለሁ አምባሳደር ታየን ዛሬ ማለት ነውና ኢሞሽናል ነበርኩ አጋጣሚ ቁጥራቸውን በሆነ አጋጣሚ ስለሰጡኝ ነውና በጣም ኢሞሽናል ነበርኩና እኔ እንግዲህ ታናሻቸው ከፍ ብዬ የተለየ ማለት የምችለው ነገር አልነበረኝም ግን ለኢትዮጵያ ለሚያደርጉት ሁሉ እግዚአብሔር በቸር ይጠብቆት ብዬ ነው ያልኳቸውና እሳቸውም አይዟችሁ በርቱ ነው ያሉትና በጣም ነው ደስ ያለኝ በዛሬው ዕለት እሳቸውን እንደዚህ በማናገሬ ማለት ነው ለኢትዮጵያ ወይም ለእናት የሚሰራን እናትን የሚወዳለውኝ እና ኢትዮጵያን የሚወድን መውደድ ማክበር የሁላችን የኢትዮጵያውያን ተግባር መሆን አለበትና ትልቅ ዲፕሎማት ናቸው በእንደዚህ አይነት በጣም አሪያ የሚሆኑ ናቸው በሂውመረስ ኢንተሊጀንት የሆኑ ሂውመረስ የሆኑ ዕውቀታቸውን ከጥበብ ጋር አስማምተው በእውቀት ብቻ ሳይሆን በጥበብ እና በኢትዮጵያዊ ስብዕና ሲናገሩ ከድምጻቸው ጀምሮ የሚሰማ የሚናገሩት ነገር ደግሞ ልክ እንደ አማርኛ እንደ ሌላ ቋንቋ የሚገባ አይነት አድርገው ለኢትዮጵያውያንም ለሌሎችም በእንደዚህ አይነት ሁኔታ ስለሚገልጹ ሁሌም ኩራት ይሰማናል ማለት ፈልጋለሁ ከተናገሯቸው ነገሮች በጣም የኮረኮረኝ የደነቀኝ ነገር እንደው በተርጉሜው ብናገር ሀገሬ አሉ ነገሽን ልወስንልሽ የሚሏትን በሙሉ አትቀበልም ነው ያሏት ነገሽን ልወስንልሽ የሚሏትን ሁሉ አትቀበልም
እምቢ ባይ ናት። ለባርነት እምቢ ባይ ናት። ለቀኝ ግዛት እምቢ ባይ ናት። ለጭቆና እምቢ ባይ ናት። እግዚአብሔር የምትፈራ ሰው የምትፈራ ሀገር ሰውን የምታፈራ በእናንተ አይደለም በህዝቧ ሶሻል ፋብሪክ አንድነት በስነ ልቦናና በባህሉ ውቅር ነው ኢትዮጵያ እስካሁን ድረስ የቆየችው የሚል መልእክት ያለው እሳት ለብሰው እሳት ጎርሰው ቅድም ዶክተር ፍስሐ እንዳልከው የተናገሩት ነው። ሀገሬን ነገሽን ልወስንልሽ የሚሏትን በሙሉ አትቀበልም ያሉት የንግግራቸው ኮር ነው። ሌላው ጀነሱ እያንዳንዱ የተጀመረበትን ብዙን ጊዜ ሰዎች ኢፌክቱን ማውራት ይፈልጋሉ። ምን ተከሰተ ከእንትኑ በኋላ የሚለውን ነው። መላኬዶም ሁሉ ጊዜ እንደሚሉት ነገ ምን ተከሰተ አዳም ዳነ የሚለውን ከማውራታቸው በፊት አዳም እንዴት ወደቀ የሚለውን ማንሳት ያስፈልጋል ይላሉ መላኬዶም። እና ኮዙንም ጭምር የዓለም አቀፍ ሚዲያ ስለሆነ ለዓለም ህብረተሰብ በደንብ አድርገው ነው የገለጡት። ይሄ እውነት ለመናገር ቅን ልቦና ላላቸው በሰሜን ላሉ ወንድሞቻችን እህቶቻችንም የሚጠቅም ለኢትዮጵያውያን በሙሉ የሚጠቅም ለዓለም ማህበረሰብ የሚጠቅም አንዱን በኩል ብቻ መስማት አቁሙ ያሉባቸው ነገሮችን ለማጥራት የተናገሯቸው ነገሮች በጣም ደስ የሚል ነው። ሌላው ከተናገሩት ነገር መላኬዶም ከ2018 ጀምሮ ያው አሁን የነበረው ህወሓት መራሽ ኢህአዴግ ስልጣኑን አጥቷል። ከ2018 ጀምሮ አሉ በሆነች ቦታ ላይ not only from power አሉ from the heart and the minds of Ethiopians ነው ያሉት። ከስልጣን ብቻ ሳይሆን የወጣው ከኢትዮጵያውያን ልብና ጭንቅላትም ውስጥ ወጥቷል። ስለዚህ ከዚህ ወገን ጋር ብቻ ቆማችሁ ይህን ያክል 120 ሚሊዮን እንግዲህ 112 ሚሊዮን አትርሱ ነው። ያ ብቻ ሳይሆን TPLF 6 ሚሊዮን ውስጥ ደግሞ ትንሽ ቁጥር ሊሆን ይችላል። አሁን ባለው በ8 ወሩ ያለውን እንቅስቃሴ አናውቅም። ግን ዞሮ ዞሮ አይዲዮሎጂውን እንጂኛም ደጋግመን የምንጠራው ትግራውያንን ወይም ሰው የፈለገውን ሀሳብ ማራመድ ይችላል። ግን አይዲዮሎጂው ለኢትዮጵያ የሚጠቅም አይዲዮሎጂ አይደለም። ያንን ውቅ የባህል ውቅ የካልቸራል ኢንቴግሪቲውን የሚያስጠብቅ አይደለም። ከዛ አልፎ ቅድም ሌሎቹ እንዳሉት የኢንዲያው አምባሳደር ከላይ እንደጠቀሰው ሶቨርኒቲውን ቴሪቶሪያል ኢንቴግሪቲውን እና ፖለቲካል ኢንዲፔንደንሲውን የሚያበላሽ እንደሆነ በደንብ አጽንኦት የሰጡበት ከሰው ልቦናም አይምሮም ወጥቷል። ከስልጣን ብቻ አይደለም የወረደው። በዚህ ደግሞ አሉ የትግራይን ህዝብ እንደ ሆስቴጅ በአማርኛ መላኬዶ ይረዱኛል እንደ ሆስቴጅ ተጠቅሟል ይሄ አካል ብለው ነው ያነሱት። እና ይሄንን ታጋች ህዝቡ እንደ ታጋች ተጠቅሞ ያንን ነገር ሲያደርግ ቆይቷል የሚል ነገር ነው። በጣም የደነቀኝ ካስተውላችሁ ከሆነ መላኬዶም ክቡር አምባሳደር ታዬ ካስደሰቱኝ ነገር የሚናገሩትን ነገር በረጅሙ ወረቀታቸው ጽፎ ነው የመጡት። ማይንጁ ከሳቸው በፊት ብዙ አምባሳደሮች ሲያወሩ ስለነበረ የሆነች ቦታ ላይ ትንሽ ወረቀት ነበረቻቸው። ሁሉም ሲያወሩ ማስታወሻ ያዙት ነበረ። before I make a conclusion መጨረሻው ንግግሬን ከመናገሬ በፊት የመጨረሻው ንግግሬን ከመናገሬ በፊት ፋክትስ ኤንድ ሚስኮንሰፕሽኖችን ላጥራ ብለው ትንሽ ወረቀት ሳብ አድርገው ከዛ ቀደም ተናጋሪዎቹ ሲናገሩ ያበላሿቸውን ፋክቶች ማነው ሚስ ኢንተርፕሬቴሽኖችን እና ሚስ ኢንፎርሜሽኖችን በፋክት በእውነት እያጠሩ የሄዱበት ነገር ነው ያየሁት ማለት ነው። ስለዚህ በዛ ንግግራቸው መካከል የሌላውን ሀገር ሰርጎ ገብነትንም በዛው እንዲታገስ አጽንኦት ሰጥቶ የተናገሩበትን ነገር አስተውያለሁና ኦል ኢን ኦል የተናገሩት ያለውን ፋክት ስቴት አድርገዋል። ሚስ ኢንተርፕሬቴሽኖቹን፣ ሚስ ኮንሰፕሽኖቹን፣ ሚስ ኢንፎርሜሽኖቹን በፋክት አቃንተዋል። የኢትዮጵያን ሉዓላዊነት የስነ ልቦናም የባህልም የቀዳሚነት ውቅርንም ያንን አጽንኦት ሰጥተው በደንብ አድርገው በሚያምር ለዛ በኢትዮጵያዊ ስብዕናና በጥበብና በሞገስ ተናግረውታል ብዬ አስባለሁ። ይህንን የተገነዘብኩት በጣም ግሩም ነው። ጥሩ አድርጋችሁ ነው ያቀረባችሁት ሁለታችሁም ወንድሞቼ፣ እግዚአብሔር ይስጥልኝ። አምባሳደር ታዬ አጽቀሥላሴ ረዥም ዕድሜ ያድልል ማለት እንፈልጋለን። እንግዲህ የአርበኝነት በነገራችን ላይ በሁሉም መስክ ነው። አርበኝነት በጦር ሜዳ ብቻ አይደለም። ይሄ አሁን የዛሬ ያየነው ትልቅ አርበኝነት ነው።
ከቀደምት አባቶቻቸው ከነ ታላቁ አክሊሉ ሀብተወልድ ከሌሎቹም ጋር ትከሻ ለትከሻ አብሮ የሚያስቆማቸው ተግባር እንደሰሩ ምንም ጥርጥር የለኝም። እሳቸውንም አንተን ደግሞ ስላገኘሃቸውና የሁላችንም ስሜት በትኩሱ ስለገለጽክላቸው ዲያቆን ዶክተር ግዛቸው አንተንም ከልብ እናመሰግናለን። ዛሬ በእውነቱ ቅድም ለዶክተር ፍስሐ እየነገርኩት ነበረ የሆነ የመገፋት የጎረቤት ልጆች የጎረቤት ወንድማማቾች ተሰብስበው የአንተ ወንድሞች በሌሉበት ሲደበድቡህ ሊሰማ የሚችል አይነት ስሜት የተሰማኝ ዛሬ በልጅነታችን እንደው በራሳችንን በቃ የኔ ወንድሞች ስለሌሉ ነው ወይ እንደዚህ የምትደበድቡኝ የሚል አይነት የልጅነት ስሜት የተሰማኝ። ለማንኛውም በታሪክ ውስጥ እንደዚህ ያለ ሁኔታ ላይ ተገኘንበት ዛሬ የመጀመሪያው አይደለም የመጨረሻ ይሆናልን ብዬ አልገምትም። ይሄ ለ8ኛ ጊዜ ነው የሴኩሪቲ ካውንስሉ በኢትዮጵያ ጉዳይ ተሰበሰበው። እስከ 10ም ሊሄድ ይችላል። አሜሪካ መንግስት የባይደን መንግስት በነገራችን ላይ የባይደን አንዱ የውጭ ጉዳይ ፖሊሲያቸው ላይ በጣም ደስ የሚላቸው ሌላ ሀገር መደብደብ ነው። ከቮት ከሚያደርጉት ሂስትሪ ተነስተን ስንመለከት ማለት ነው እና በዩጎዝላቪያ ድብደባ ላይ ግንባር ቀደሙ ያሳቸው የዚህ የምን ዲፓርትመንት የሚባለው ስለነበሩ በዲያቆን ዶክተር ግዛቸው ልታስታውሰኝ ትችላለህ። የፎረን ጉዳዮች እንደዚህ የሚሊተሪ ጉዳይ ኃላፊ ስለነበሩ የፎረን ፖሊሲ ስለነበሩ በሴኔቱ በሳቸው መሪነት ነው ዩጎዝላቪያ የተደበደበው በነገራችን ላይ። ስለዚህ ሰውየው እንደዚህ ያለ የሬጂም ቼንጅ ፍላጎት ካላቸው ኢራቅን ለምሳሌ ኢራቅ ላይ ጦርነቱን ደግፈዋል። አንደኛ ጦርነቱ መደገፉ ብቻ ሳይሆን ኢራቅ እንድትከፋፈል ቮት አድርገው ነበረ። ሱኒና ሺአ የሚል ሀገሩን እኮ ነው ኢራቅ በሱኒና በሺአ እንድትከፈል ፕሮፖዝ ያደረጉ ነበሩ። ስለዚህ አሁን እኚህ ሰው ነገ ጠዋት አንዱ የወያኔ ገንዘብ ያሳበደው ወይ ሱዛን ራይስ ወይ አንቶኒ ብሊንከን ኢትዮጵያ ሰላም እንድትሆን ትግራይ ለብቻ ትንገንጠል፣ ቤንሻንጉል ጉሙዝ ለብቻ ይገንጠል ብሎ ይዞ ቢመጣ የስ የሚሉ ፕሬዝዳንት እንደሆኑ በአስርጣት ይፈርማሉ። we are in a mess በጣም we are in a mess። ግን እግዚአብሔር ለነዚህ ጥርስ ንክሻ አሳልፎ ይሰጠናል ወይ ግን ብዬ አላምንም። በኪነ ጥበቡ ያወጣናል ብዬ ነው ማምነው እንጂ የሰዎቹ አሁን የተገጣጠሙት የሰዎቹ አይነት ስንመለከተው በጣም አስፈሪ ነው። እንግዲህ እንኳን ከተዛተ ከተወረወረ የሚያድን አምላክ ስላለ በሱ ነው ምናምነው። ዶክተር ፍስሐ ያንተን ማጠቃለያ ልስማ። አንዱ በጣም እንደዚህ ጭልም ባለ ነገር እንድዘጋው አልፈልግም እንዳያዙብኝ። እሺ የህንዱንም አክኖሌጅ ማድረግ እፈልጋለሁ። መጀመሪያ ያው ጥሩ ነገር ነው የተናገሩት ስለ ቻይልድ ሶልጀር አክኖሌጅ አድርገዋል። የኢትዮጵያ መንግስት ይሄ ቲፒኤልኤፍ ያው ብሊጀረንት እንደሆነና ነገሮችን በጣም እስክሌት እያደረገ እንደሆነ ብዙ ነገር እንትን ብለዋል። እንደውም በስታቲስቲክስ ደረጃ እንትን ብለው የኢትዮጵያ መንግስት እርዳታ እያደረገ እንደሆነና ብዙ ጥሩ ነገር ተናግረዋል። ህንዶችንም ክሬዲት መስጠት እፈልጋለሁ። በጣም በዚህ ምንድነው የሚባለው ሰው የጠፋለ ሰው ነው የተገኘ የሚባል ነገር አለና they really እነሱንም ሌላ አንድ የአምባሳደር ነገር በጣም ቅድም ሳልጠቅሰው ያለፍኩት ነገር በጣም ከፍተኛ የሆነ ነገር ሜሴጅ ያስተላለፉት ምንድነው ከፎሬን ፖሊሲ ውድቀት በኋላ ሶሪያችሁ ገደል ይግባ፣ ሶሪያችሁን አንፈልግም፣ ሶሪ ከማለታችሁ በፊት አሁኑ አስተካክሉት ነገር ብለዋቸዋል። there was some message እንደዛ በጣም እንትን የሆነ ከቀደም ከጻፏት ኖት ላይ እንትን ያደረጉት ሁሉ ጊዜ አሁን ለምሳሌ ኦባማም ከ2016 በኋላ ሊቢያን እንትን ካለ በኋላ ትልቁ ስተቴ እንደዚህ ሊቢያን እንትን ማድረጌ ነው ምናምን it's too late, the damage is already done። ነገ ጠዋት ደግሞ አንዱ ይሄ ባይደን እና እንትን ኢትዮጵያን ከሰበሩና ኤርትራን እንትን ካረጉ በኋላ it's going to be መጽሐፍ ጽፈው የኛ ሶሪ ሊሉን ነው ይሄንን ከፎሬን ፖሊሲያቸውን እንዲያስተካክሉ በጣም በደንብ ነው እንትን ያደርጉ። ሁለተኛ ደግሞ ምንድነው ያሉት ፒስ ትላላችሁ የኢትዮጵያ ህዝብ ፒስ ሀቀን ነው ወይኛ ስለ ሞራል ቫሊ ከተናገሩ በኋላ በኢትዮጵያ ፒስ ማለት እኮ የቆመው በኢትዮጵያና በፒስ ማለት የቆመው ማለት እኮ የቆመው ቲፒኤልኤፍ ነው።
በቃ ሲምፕሊ ይሄ ማለት this speaks volume እነሱ እንደው ቀደም ቀሲስ እንዳሉት ልቦና ኖሯቸው እውነተኛ ማወቅ ቢፈልጉ እናንተም ቢሉ ከዚህ ንግግር ሁሉም ነገር ብዙ ነገር መማር ይቻላል ብዬ ነው ማስበው እግዚአብሔር አክብርልኝ ዲያቆን ደግሞ ስላገኛቸው እኔም ትንሽ ያው እንግዲህ ሰላምታዬን አቅርብልኝ ሌላም ልላለው እናንተንም ኑሩልን እግዚአብሔር አክብርልን አገራችንን እግዚአብሔር እንዲጠብቅልን እኛም ምንችለው ነገር መታገል አለብን ግን it's like yeah አሳልፎ አይሰጠንም but we have to work so hard እና thank you እግዚአብሔር አክብርልኝ ነኝ ዘርስል እንደ ዶክተር ፍስሐ ካንተንም ከልብ እናመሰግናለን ከልጆች ሰዓት ላይ ረጅም ሰዓት ነው ነገር ግን የሀገር ጉዳይ ነው በአባይ ጉዳይ በካናዳ ውስጥ በጣም ብዙ ኮንፈረንሶችን ፈንድሬዚንጎችን በማዘጋጀት የሚደክም ጥሩ ወንድማችን ነው በትዊተርም ላይ በስፋት የሚሳተፍ ወንድማችን ነው እዚች ጋር ትዊተር ሃንድልህን ብጽፍልኝ ፕራይቬት ቻቷ ላይ ሼር አደርጋለሁ ሌሎችም ሰዎች ትዊተር ያላቸው እንዲከተሉህ ፈልጋለሁ ኦኬ እንደውም እሳቸውን እንትን ብዬ ቴንክ ዩ ብያለሁ አምባሳደር ወዲያው አንድ በቃ መጻፍ ፈልፈት ሷን ነበረ ቴንክ ዩ በጣም ግሩም ፍስሐ ቲኤ ነው ፍስሐ ቲኤ ነው ፊሻታ FISHA ቲኤ FI ያ ያው እዚች ላይ ሼር አደርጋታለሁ ስለዚህ ሼር ማነው ትዊተር ላይ የዶክተር ፍስሐን በዛ መካተል ትችላላችሁ በጣም ብዙ ጽሁፍ በየቀኑ ብዙ የሚያጋራን ወንድማችን ነው ከማጠቃላችን በፊት ዲያቆን ዶክተር ግዛቸው አንድ 2 ደቂቃ አንተም ውሰድ አንሚዩት አድርግና እሺ እኔ ያው ዶክተር ፍስሐንም ከማመስገን ነው የምጀምረው በጣም ደስ ይለኛል ዶክተር ፍስሐ ብዙ ተመሪያለሁኝ እዚህ በመሆኔ ብዙ ተመሪያለሁ ካንተ እንዲህ ባለ በኢትዮጵያዊነት ፍቅር እንዲህ ባለ ትትና ከእውቀት ጋር የሚነገርበት ለሀገራችን የሆነች ነገር ኮንትሪቢዩት የምናደርግበት ሚዲያ ነው ሚዲያውና እንደ ዶክተር ፍስሐ አይነት ሰዎች ሲገናኙ ደግሞ አድማጮችን በደንብ በጥሞና ይሰማሉ ብዬ በደንብ አስባለሁና ይልመድቦ ለማለት ነው ዶክተር ፍስሐ እግዚአብሔር አክብርልኝ እኔ ነኝ የተማርኩት እኔ the privilege mine እግዚአብሔር አክብርልኝ በጣም thank you በጣም በእኔ በኩል ያለው ማጠቃለያ ዛሬ ምንድነው የወሰድነው የሚለውን መላክ ሄዶ መርሶ በምርቃትም አጽንኦት በመስጠትም ይዘጋሉ የመጀመሪያው እንደ ሚዲያ ያስፈልገናል ምንማማርበት ስለ ኢትዮጵያችን ምንነጋገርበት የሁላችን ስለሆነች ኢትዮጵያ ምናወራበት ምንዘግብበት ስለዚህ ላይክ ማድረጉ ሼር ማድረጉ እንደኛ ብዙ ጎበዝ አይደለንም ስለዚህ በዛ በኩል አድማጮቻችን ደግሞ እናንተ ተባበሩ ስራ ውለን መተን ነመላክ ሄዶም ከህመም ጋር እንደዚህ እየታገሉ እንደ ረጅም ሰዓት ቁጭ ብሎ ቅድመ ዝግጅት ማድረግ ይኖራል የዝግጅቱ ሰዓት ላይ እንደገና ፕሮዳክሽኑን ሰርቶ እንደዚህ ማሰራጨት በጣም ይከብዳል ስለዚህ ኢትዮጵያውያን ከዚሁ ይጀምራል መተባበሩ ስለዚህ በዚህ አይነት መንገድ ሚዲያዎችን ማጠናከር ያስፈልጋል ሰሞኑን አይታችሁ ከሆነ አላቅም የመላክ ሄዶም ፌስቡክ አዘግተውት ነበር ሰዎች እንደገና አሁን ተከፍቷል ብዬ አስባለሁና ክፉ የሚሰሩ ሰዎች አይተኙም ኢትዮጵያውያን ትንሽ ለመተባበር ደካሞች ነን እና እኛ ከተባበርን በጣም ብዙ ነገር መስራት እንችላለን መላክ ሄዶም ማጠቃላይ እኔ አምባሳደር ታዬ ባነሱት በሶሻል ፋብሪክ ጉዳይ አንድ ነገር ላውራ እኔ ሶሻል ፋብሪክን የመረጥኩበት ሰሞኑን ዶክተር ፍስሐ አንዳንድ ስብሰባዎች ላይ ስንመለከት ወንድሞቻችን የአዲስ አበባው ህዝብ ከኛ ጋር አልቆመም ይላሉ TPLFን የሚደግፉ ወገኖቻችን የአዲስ አበባው ልጅ ከኛ ጋር አልቆመም የሐዋሳው ልጅ ከኛ ጋር አልቆመም ሶሻል ፋብሪኩ ኢትዮጵያ ውስጥ ተበጥሷል የማለት ነገር በጣም በተደጋጋሚ እየሰማሁ ሶሻል ፋብሪክ ውስጥ ደስ የሚለኝ ዴፊኒሽን አለ ሶሻል ፋብሪክ ሪሌሽንሺፕ እና ኮኔክሽን ነው ይላል ስለዚህ ለሶሻል ፋብሪክ ሁለት ወገን ያስፈልጋል በፍስሐና በእኔ መካከል ሶሻል ፋብሪክ እንዲኖር የዶክተር ፍስሐ ጥግ አለ የኔ ጥግ አለ ሁለቱ ሪሌሽንሺፕ መኖር አለበት ኮኔክሽን መኖር አለበት so the x እና the y መገናኘት አለባቸው አንድ ሰው ብቻ የሚወደው አይደለም one way አይደለም ፍቅር መዋደድ አንድ አከናውነች ማድረግ ያንድን ህመም አንዱ ማዳመጥ ሌላው ሰው ሲኖር ነው አንዱ ያንዱን ህመም ሌላው ደግሞ የሌላውን ህመም ኢትዮጵያውያን በሙሉ
ትግራይ ላይ በአንድም በሌላ መንገድ በሲቪሊያኑ የደረሰውን ህመም ሲሰማን በትግራይ ደግሞ ያሉ ወገኖቻችን በአፋር ህፃናት የደረሰውን በባህር ዳር ህፃናት እናቶች የደረሰውን ሲታሰብ ነው እንጂ ሁሌ ሌላ ብቻ አስቡ ማለት ሮንግ ነው። ስለዚህ ሶሻል ፋብሪኩ እንዲኖር ኮኔክሽን እና ሪሌሽንሺፕ ያስፈልጋል። ሁለት ወገን ቱ ዌይ ነው። በሁለት ወገን ሲፋቀሩ ሲዋደዱ ነው ሶሻል ፋብሪኩ ይጠናከረው። ኢትዮጵያ ለብዙ ዓመታት የቆየችው አንደኛ እግዚአብሔር የሚወዳት ሀገር ስለሆነች ሀገረ እግዚአብሔር ስለሆነች ይሄን ሳናፍር የምንናገረው ነው። ኢትዮጵያ ሀገረ እግዚአብሔር ናት። ደጋግመን እንደምንለው በቅዱስ መጽሐፋችን የተጻፈችው ኢትዮጵያ ናት። ዛሬ ያለንባት ኢትዮጵያ ናት። በእኛ ክፋት መከራ ይበዛብናል እንጂ ኢትዮጵያ እንደ ሀገር ምንም አትሆንም። ብዙ የሚጸልዩላት አሉ። ዛሬ አምባሳደር ታየ ሀሳባቸው ንግግራቸው ስለ ኢትዮጵያ እንዲሰምር ስለ ኢትዮጵያ የሚጸልዩ የማናያቸው ገዳማውያን አሉ። ብዙ ኢትዮጵያውያን እናቶች አባቶች አሉ። ስለዚህ የኢትዮጵያን ሶሻል ፋብሪክ መጠናከር አለበት። ሶሻል ፋብሪካችን ይሄ የማህበረሰብ ውቅራችን በተጠናከረ ቁጥር እንደ ኢስቶኒያ ያለች 1.35 ሚሊዮን ህዝብ ያላት እንደ ኖርዌይ በእርዳታ ስም የምታጨማልቀን ሀገር እንደ አየርላንድ ሁሌ ቂመኛ ሆና የምትሽከረከር ሀገር እንደ ጥንተ ጠላት ይሄን በድፍረት እናገራለሁ እንደ እንግሊዝ ያሉ ከጣሊያን ጀምሮ በእንግሊዝ ብዙ ያደረሱ ስለ እንግሊዝ ማውራት በጣም ብዙ ይቻላል። ኢትዮጵያ የሚለውን መጽሐፍም ማንበብ ለእናንተ ለአድማጮች እንተዋለን። እንደዚህ አይነት ሀገራት አቅም እንዳያገኙ የኛ ሶሻል ፋብሪክ የማህበረሰብ ውቅራችን በጣም ጠንካራ መሆን አለበት። የማህበረሰብ ውቅራችን ጠንካራ ከሆነ ትንሹም ትልቁም አይበረታብንም፣ እግዚአብሔርም ያግዘናል። ስለዚህ እኛ በራሳችን የምናደርገው የውስጥ ለውስጥ ጥንካሬያችን ያለ መከፋፈል የምንቆመው በትንሽ ፖለቲካ ነገ ጧት ተነስቶ አይናችንን ጥብጥብ አድርገን ኮምፒውተራችን ፊት ለፊት ሆነን የኢትዮጵያ መንግስት እኮ እንዲህ ነው ከማለት መጀመሪያ ራሻ፣ ኢንዲያ፣ ቻይና ስትናገርልህ የነበረችውን ኢንቴግሪቲን ጠብቅ፣ ሶቨርኒቲን ጠብቅ፣ ሉዓላዊነትህን ጠብቅ፣ ቴሪቶሪያል ኢንቴግሪቲን ጠብቅ፣ ፖለቲካል ኢንዲፔንደንስህን ጠብቅ። እንጠብቁላችን ለሌላው ነገር ይደረስበታል። ድሮ አንድ ማስታወቂያ አለ፣ ማምለጡ ነው የሚበጀው ለጫማው በኋላ ይደረስበታል የሚባል አለ። ይሄ ለፖለቲካ ጥሉ ለዘር መቧደኑ በኋላ ይደረስበታል። አሁን የሚወጋን ቀንድ ያለው በሬ እያባረረን እኛ ለጫማችን ቀለም ስንጠነቀቅ ለምናወራው ነገር ስንጠነቀቅ። ስለዚህ ሶሻል ፋብሪካችንን መጠበቅ አለብን። አብዛኛው ከግለሰብ ጀምሮ እስከ ማህበረሰብ ናርሲስቲክ ግራንዲየስ ናርሲዝም ውስጥ ገብተናል። ሁሉም ነገር ስለኔ፣ ሁሉም ነገር በእኔ ዙሪያ እኔ ካለው ብቻ የሚል አስተሳሰብ ኢትዮጵያን እየጎዳት ነው። ባለፉት ዓመታት ጎርቷል። ላለፉት 50 ዓመታት ከዛም በላይ ጎርቷል። በተለያዩ መንግስታት አጠፉም አይደለም መንግስታት ዲዘርቭ በሚያደርጉበት ጊዜ ማርክ ትዌን የአሜሪካው ጻፊ እንዳለው መንግስታት ዲዘርቭ በሚያደርጉበት ጊዜ አብረናቸው እንቆማለን። ሀገር ግን ሁሌም ዲዘርቭ ታደርጋለችና ከእናት ሀገራችን ጋር ሁሌም እንቆማለን። ለምን? እግዚአብሔርም አብሮ ይቆመላት ሀገር ናት። እግዚአብሔር አብሮ ይቆመላትን ሀገር አንቆምም ብለን አናስብም። ስለዚህ ከመጸለዩ ባሻገር ጥቂት የራሳችንን ድንጋይ ማንሳት ያስፈልጋል። እግዚአብሔር እንዲህ ብዙሃን አይለውብን ሊገሉን ያሉትን እንደ አልዓዛር ከሞት የሚያስነሳት የማህበረሰቡ አንድነት ይኖራል። እኛ ግን የራሳችንን ትንሽ ድንጋይ ካነሳን እግዚአብሔርም ይጨምርበታል። እመቤታችን ሀገሯን የአስራት ሀገሯን ኢትዮጵያን ትጠብቃለች። ይሄ እምነታችን ነው። ሰብአዊነት ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ መሀል ሀገር ላለውም ሰው ለተባለ ሁሉ በመላካዊም በእንስሳዊን ጸባያችን ሳናዳላ በሰብአዊነት ግን ስጋችንን ነፍሳችንና ህሊናችንን ሳንዋሸው ለሁሉም በሁሉም እኩል መድረስ ያስፈልጋል። የኢትዮጵያ ሉዓላዊነት ስንል የህዝቧ ሉዓላዊነት ነው። የኢትዮጵያ ሉዓላዊነት ስንል ማንም ሰው አይሙት ነው። ህፃናት አይሙቱ፣ ህፃናት ለጦርነት አይማገዱ። በየትኛውም አቅጣጫ ያለን ህብረተሰብ መፍትሄ የሚጀምረው ከራስ ቤት ነውና የራሳችንን ቤት ያሉ ሰዎችን በየሚዲያው ወጥተው የእብደት ንግግር የሚናገሩትን ከማስተው እዚህ መጥተው አስተያየት ላይ ከመተቸት እስቲ ሂዱና እዚህ የምትተቹ ሰዎች ደግሞ እንደዛ አፋቸውን ከፍተው ሌላ ቦታ ላይ ክፉ የሚናገሩትን ኢትዮጵያ እናጠፋታለን፣ ሲኦልም ድረስ ቢሆን እንወርዳለን የሚሉትን ጸያፍ ንግግር የሚናገሩትን ልንገስጻቸው ያስፈልጋል።
ለዚህ ኢትዮጵያዊ ብቻ መሆን በቂ ነውና እኛ በትንሹ ይህንን አደረግን። ኃያሉ አምላካችን ነው ለእግዚአብሔር ደግሞ ኃያል የሆነችውን ሀገር አይተዋትም። አምባሳደር ታዬ እንዳሉት ሀገሬን ነገሽን ልወስንልሽ የሚሏትን በሙሉ አትቀበልም፣ ሁላችንም አንቀበልም። እግዚአብሔር ይስጥልኝ። በጣም ግሩም ንግግር ነው። ጥሩ ማበረታቻ ነው። ሁላችንንም ለበለጠ ስራ የሚያበረታታ ነው። ዲያቆን ዶክተር ግዛቸው የሰጠህን ከዚህ በላይ መቆየት በእውነቱ አቅማችንም አይፈቅድም። ዶክተር ፍስሐ ያዕቆብ ከቶሮንቶ ካናዳ በጣም እግዚአብሔር ይስጥልን፣ ረጅም ዕድሜ ይስጥልን። አንተንም ከነመላው ቤተሰብ እግዚአብሔር ይጠብቅልን። እንዲሁም ዲያቆን ዶክተር ግዛቸው ጊያ የአደባባይ ሚዲያ አዘጋጅ ቀኑን ሙሉ 12 ሰዓት ስራ ሰርቶ እንደገና መጥቶ በእንዲህን የመሰለን ማካፈል ትልቅ ነገር ነው። እግዚአብሔር ይስጥልን ሁላችሁንም። በተለይ ደግሞ ዛሬ ቁጭ ብላችሁ የሰማችሁን ያዳመጣችሁን ሐሳባችሁን ያጋራችሁን ከሌሊት ጀምሮ ለምሳሌ ከኢትዮጵያን ወንድማችን አቶ ባያብል ሌሎችም ኢትዮጵያውያን ከመላው ዓለም ያላችሁ አደባባይ ሚዲያን በሱፐር ቻት በሱፐር ስቲከር የደገፋችሁትን ሁላችሁንም ከልብ እናመሰግናለን። ለአምባሳደር ታዬም ለሁላችሁም የኢትዮጵያ አምላክ ከሁላችሁ ጋር ይሁን፣ ቸር ያሰማን፣ መልካሙን ጊዜ ያምጣልን ማለት ፈልጋለሁ። በሰላም ያውለን አምላክ በሰላም ያሳድረን። እግዚአብሔር ይስጥልን። ሰላም